ሉተር ከመወለዱ በፊት የአንገታችን ክር ይቀድማል። ክርስትናችን አይደለም ያልኩት፣ አንገታችን ላይ ያለው ክር እንኳን የሉተርን እድሜ ይቀድማል። አይገናኙ። የአንገታችን ክር በአምስተኛው ክፍለ ዘመን የነበረ የክርስትና ስርዓት ነው። አንገታችን ላይ የምናደርገው ክር ማለት ነው። የተጠመቁና ያልተጠመቁ የሚለዩበት በሰዓቱ የአንገታችን ክር እሱን ያሳያል። ሉተር ከመነሳቱ ብዙ ዓመት በፊት ማለት ነው። ስለዚህ ለክርስትና እንግዳ ተብሎ የሚጠራ ሰው ነው ሉተር። መነኩሴም ከሆነ በኋላ ደግሞ ስጋዊ ፍትወት ያስቸግረው ነበርና ሌላ ካትሪን የምትባል ሌላ መነኩሲት ሴት መነኩሴ ነበረች። ምንኩስናዋን እንድትተው አድርጓት አግብቷታል። ቅዱስ ጳውሎስ ግን ምን አለ? ብትችሉ እንደኔ ሁኑ አለ። ብትችሉ እንደኔ ሁኑ ማለት ቅዱስ ጳውሎስ ያገባ ሰው አልነበረም። ኦኬ፣ ብትችሉ እንደኔ ሁኑ። ሉተርስ እራሱ ምንኩስናውን ትቶ መውጣቱ ሳይበቃው ሌላ ካትሪን የምትባል ሴት ምንኩስናዋን ነን የነበረች ምንኩስናዋን እንድትተው አድርጎ አገባት። ኦኬ፣ አገባት። ማግባቱ ችግር የለውም ግን ሌሎች ሰዎች ደግሞ የበለጠ በረከት እንዳያገኙም ደግሞ እንቅፋት መሆኑን እኛ ትንሽ የሚያሳስብና ምን ይላል መሰላችሁ ሉተር፣ ዌንኤቨር ዘ ዴቪል ሃራሲስ ዩ ኦር ሴጣን በሚያሰቃያችሁ ሰዓት፣ ኦኬ፣ ሲክ ዘ ካምፓኒ ኦፍ ሜን፣ ሰዎች አብሯችሁ እንዲሆኑ ጠይቁ። ኦር ድሪንክ ሞር ምናለ፣ ሴጣን በሚያሰቃያችሁ ሰዓት ሰዎች አብሯችሁ፣ ሲክ ዘ ካምፓኒ ኦፍ አዘርስ፣ ሴጣን አብሯችሁ ሰዎች አብሯችሁ እንዲሆኑ አድርጉ። ኦር ድሪንክ ሞር። ሉተር ባይዘ በጣም ጠጪ ነበር። ሉተር ምን ነበር አልኳችሁ? ጠጪ ነበር፣ ቀምቃሚ ነበር፣ በጣም ጠጪ ነበር። እንግዲህ አሁን ይህንን ነው እንግዲህ ሴጣን በሚያስቸግራችሁ ሰዓት ላይ ጠጡ። መጠጥን እንደ መፍትሄ መውጫ መንገድ የሚያደርግን ሰው ነው። የእግዚአብሔር መገለጥ እግዚአብሔር በሱ በኩል ተገልጦ አዲስ ዶግማ 1500 ዓመት የማይታወቅ ትምህርት መጣ የሚባለው እንደዚህ አይነት ተረት ተረት የሚነገር ማለት ነው። ደህና አድርጌ መጽሐፍ መጸለይና መስበክ ከፈለጉ በቁጣ ውስጥ መሆን አለብኝ ይላል። እዚህ በቁጣ ውስጥ ሲሆን ነው እነዚህ ነገሮች የሚመጡልኝ። ራሷ መስበክም መጽሐፍም መናገርም የሚመጣልኝ ምን ሲሆኑ? ስቆጣ ነው። ይሄ ቁጣ አድመኝነት የሚሉትን ግን የስጋ ስራ እንደሆኑና የዘላለም ህይወት እንደማያሰጡ ሐዋርያ ቅዱስ ጳውሎስ በግልጽ ይናገራል። ቀጥሎ ስለ ትዕቢት፣ ትዕቢት ለኃጢአት ሁሉ ስር ነች ይላል። ዲያብሎስም የወደቀባት ዋነኛ መሳሪያ ትዕቢት ነች። አንተ እኔ እንደ ልዑል እመሰላለሁ አልክ አደለም የሚለው፣ በትዕቢት ምክንያት ነው የወደቀው። እዚህ ለኃጢአት ሁሉ ስር ዋና መሰረቷ ትዕቢት ነች። ገበሬዎቹ የሉተርን ትምህርት የሉተርን ድምፅ እሱ ሞቲቬት አድርጓቸው አብዮት ካስነሱ በኋላ መልሰው በዛ በኩል በገዢዎቹ በኩል ሆኖ ምን ይላቸዋል? ገበሬዎች የግርፋት ጩኸትና የጥይትን ድምፅ ይሰሙ ዘንድ መገደድ ይኖርባቸዋል። ይህንን ደግሞ በማ በኩል ሆኖ በገዢዎቹ በኩል ሆኖ ይህን ይነግራቸዋል። ኦኬ፣ ስለዚህ ገዢዎቹ ደግሞ በዛ በኩል የሉተርን ሀሳብ ይቀበሉና ሉተር ምን አይነት እርጉም የሆነ ሰው እንደሆነ እግዚአብሔር እንደው ጅራፍን ግርፋት የጥይትን ድምፅ መስማት ይኖርባቸዋል እያለ ይናገራል። ገዢዎቹ ደግሞ ይህን ሰምተው ማን ላይ ነው ጥቃት የሚፈጽሙት? ገበሬዎች መልሶ ይገላሉ ማለት ነው። ኦኬ፣ ታዛዦችና ተገዢዎች የሆኑ ዘንድ ልንጸልይላቸው ይገባናል። ካልሆነ ግን እዚህ ላይ ማዘንና መራራት አንዳች ጥቅም የለውም። የመድፍ ጥይት ድምፅ መካከላቸው እንዲጮውባቸው ማድረግ አለብን እያለ ቅድም ያልኳቸው መጽሐፍ ላይ በደንብ ተቀምጧል። ኦኬ፣ የፍራንክ ብሬንታኖ ሉተር የሚል የሉተርን ኦቶግራፊ ሙሉ ለሙሉ የጻፈበት እዚህ መጽሐፍ ላይ ቃል በቃል ተጽፏል፣ በእንግሊዝኛው ማለት ነው። ኦኬ፣ የጥይትን የመድፍን ጥይት ኦር የመድፍን ድምፅ ሊሰሙ ይገባል፣ ልንገላቸው ይገባል እያለ ደግሞ በሉላኑ በኩል ሆኖ ይናገር ነበረ። ስለዚህ በዚህ በኩል ሞቲቬት ያደርጋቸዋል፣ በዛ በኩል ደግሞ ልክ አመፁ ከተነሳ በኋላ ደግሞ ሙሉ ለሙሉ ሳይዱን ቀይሮ ገበሬዎችም ሲያስገድል ነበር። ለነዛ ሁሉ ገበሬዎች ለነዛ ሁሉ አቡ ቅድም እንዳለው ኢስቲሜትድ ፊገር እስከ 500,000 ነው የሚባለው። ለነዛ ሁሉ ገበሬዎች ሞት ተጠያቂ ማን? ሉተር። የዚህ ሁሉ ሰው ደም እጅ አለበት። እሺ፣ ስለዚህ አሁን ከሉተር ነው የምንጀምረው። ሉተር ምን አይነት ሰው ነበር የሚለውን አንዳንድ ነገሮች ወንድሞች፣ ምን አይነት ሰው ነበር የምርስ የእግዚአብሔር መገለጥ የነበረው ሰው ነው ወይ የሚለውን ነገር አንዳንድ ነገሮች ይሉናል። ሜይ ቢ ከሉተር ጋር በተገናኘ ሰፋ አድርጋችሁ ያው ጀማሪውም እሱ ስለሆነ ዮሐዲና ዮባ ያሉ ነገሮችን ታነሱልናላችሁ ብዬ አስባለሁ። ማን ላስቀድም? ዮሐድ ዮብ፣ በፍቃደኝነት ጀምር። ያው ከታላቅ ይጀመር ብዬ አይሺ እኔ መግቢያውን ትንሽ ልበልና ከዛ እየሰፋ አድርጋችሁ ሀሳብ ትሰጡበት አላችሁ። በስመ አብ ላይክ መግቢያ መስጠቱ እንዳለ ሆኖ ሀሳቦችንም ደግሞ የራስ ኤቪደንሶችንም ደግሞ ማቅረብ ትችላለህ። አሁን ዞሮ ዞሮ ሉተር ስንል ከመገለጡ የሚጀምረው ምን አይነት ሰው ነበር፣ እንደዚህ እንደዚህ አይነት ነገሮች አሉና ከዛ አንጻር አንተም የራስን ማስረጃ እየሰጠ በዛው መሄድ ትችላለህ። ኦኬ፣ እሺ። እንግዲህ ያው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ በነገር ሁሉ መንፈስ ቅዱስ እንዲያስተምረን እንዲመክረን መልካም ፈቃዱ ይሁንልን። ሁላችሁም በጣም ይሄንን ነገር ስንናገር ከጥላቻ ወይ ምናምን አይደለም፣ ግን ልታውቁት የሚገባቸው እግዚአብሔር ራሱ ሲሰራ
በምን አይነት ሰዎች እንደሚሰራ እና ከምን አይነት ሰዎች የሚመጡ መልእክቶች ራሱ ሰዎች ራሱ መመዘን ግድ እንደሆነ ቅዱስ ዮሐንስ አፈወርቅ የሚናገረው ንግግር አለ። ቀድመህ መጽሐፍን ከማንበብህ በፊት የመጽሐፉን ጸሐፊ ማንነት የግድ ልታውቅ ይገባሃል። የመጽሐፉ ጸሐፊ ማንነት ስታውቅ ደግሞ መጽሐፉ ምን አይነት መጽሐፍ እንደሆነ ትረዳለህ፣ ታውቃለህ ማለት። ልክ ለአንድ ቤት ለመግባት በሩ የግድ እንደሚያስፈልግ ለአንድ ነገር ሙሉ ፓኬጁን ለማወቅ ደግሞ መግቢያው ወይም መሰረቱን ደግሞ ማወቅ የግድ ስለሆነ ልክ እንደዚያ መፈተሽ ስላለብን የፕሮቴስታንቲዝም መሰረቱ ራሱ ማን ነው፣ እንዴት ነው የተጀመረው፣ የጀመረው አካልስ ማንነቱ ምንድን ነው የሚለው በጣም መሰረት ነው። እውነተኛ መገለጥ ሊሆን ይችላሉ ወደሚለው እውነት ሊያደርሰን ስለሚችል ማለት ነው። ስለዚህ ከዛ አንጻር እንድትረዱት እንፈልጋለን። በመጀመሪያ ስለ ሉተር አስቀድሞ ሲነገሩ የነበሩ በፕሮቴስታንቶች የሚታሰበው መታሰብ የሚነገሩ ንግርቶች የተወሰኑ ነገሮች ለማሳየት ልሞክር። እንግዲህ አንድ በጣም በፕሮቴስታንቶች የሚታወቅ አንድ ፓስተር አለና ሳታድግ ያረጀች የሚል መጽሐፍ የጻፈ አንድ ፕሮቴስታንት ጸጋ በቀለ የሚባል ሰው አለ። ያው ጥላቻ ያለበት ማለት ነው ለኦርቶዶክስ ቤተክርስቲያን። እና ቤተክርስቲያንን እንዲህ ብሎ ተናግሮ ስለ ግለሰብ ግን ምን ብሎ እንደሚናገር የተወሰኑ ነገሮች ላሳያችሁ። እንግዲህ በዛ መጽሐፉ ገጽ 27 ላይ እንዲህ ብሎ ይናገራል። በ16ኛው ክፍለ ዘመን እግዚአብሔር የቤተ ክርስቲያንን ተሐድሶ መንገድ አድርጎ የተጠቀመበት ማርቲን ሉተር በሰው ስርዓትና ወግ ወንጌልን የለወጠችና ከመንግስት ስር ከመንግስት ጋር ጋብቻ ፈጽማ የሰማይ ሙሽራ በሆነችው ቤተ ክርስቲያን ላይ የተጫነባትን ሸክም በቃሉና በመንፈሱ አራግፎ ወደ ቀድሞ ከመመለስ ያለፈ ለቃሉ ባዕድና አዲስ የሆነ ነገር ያደረገው አንዳች አልነበረም ይላል። ቤተ ክርስቲያንን ምን አደረገ? የነበረባትን ሸክም አራግፎ በቃሉና በመንፈሱ አድሶ ወደ ቀደመ ክብሯ የመለሰ ሰው ነው እንጂ የተለየ አስተምህሮ ያመጣ አይደለም። የሉተር ድርጊት ከቃሉ ለወጣች ቤተ ክርስቲያን እንጂ ለቃሉ ባዕድና አዲስ አልነበረም ይላል። ስለዚህ ቃሉ ለወጣችው ቤተ ክርስቲያን እንዲህ አድርጎ አራግፏታል ከሸክም ብሎ ይናገራል ገጽ 27 ላይ። እዛው ገጽ 256 ላይ ደግሞ እንዲህ ብሎ ይናገራል። የተሐድሶ መሪ የነበረው ማርቲን ሉተር ለረጅም ዘመን ባህታዊ ሆኖ የኖረ ቢሆንም አለ ህይወቱ እረፍት አልነበረውም አለ። ህይወቱ እረፍት አልነበረውም ባህታዊ በነበረበት ሰዓት። ባህታዊነቱን ከጌታ ጋር ሊያገናኘው አልቻለም ነበር አለ። ትልቅ መፈታት የሆነለት በክርስቶስ ኢየሱስ ስራ አምኖ በዚያ መኖር በጀመረ ጊዜ ነው ይላል። ስለዚህ ሉተርን የሚያስቡትና ኢማጅን የሚያደርጉት እነዚህ ሰዎች እንዴት ነው ማለት ነው? የሆነ የእግዚአብሔር መንፈስ መጥቶ የሆነ ቤተክርስቲያንን እንዲያስነሳ የተመረጠ ታላቅ ሰው አድርገው ነው የሚረዱት። ይህንን በሉትራን አስተምህሮ ጭምር እንግዲህ በሉትራን ትምህርት ቤት በጀርመን የተማረ ፒተር ዊነር የሉትራን ትምህርት ቤት ፒተር ዊነር የተማረ አንድ ተማሪ ነው እና መጽሐፍ አዘጋጅቷል። ስለ ሉተር አስቀድሞ ሲነገር የነበረው በእነሱ ትምህርትና በኋላ ላይ ስለ ሉተር ሲያጠና ግን የጻፈው መጽሐፍ አለ። ምን ሂትለርስ ስፒሪቹዋል አንሲስተር የሚል ማለት ነው፣ ወይም ደግሞ የሂትለር መንፈሳዊ አባት ብሎ የጻፈው መጽሐፍ አለ። እንግዲህ እዛ እያለን አለ ስለ ሉተር የሚነገረን እንዲህ ነው ብሎ ይናገራል። ምን ብሎ ይናገራል? እኔ ራሴ በርሊን ውስጥ በሉትራን ትምህርት ቤት የተማርኩኝ ነኝ። አብረውኝ የተማሩ ተማሪዎችም 99% ሉትራን ናቸው። አስተማሪዎቻችንም ሉትራን ናቸው አለ። በየዓመቱ የሉተር ቀን እናከብራለን። የሉተር ቀን አለ ያከብራሉ በየዓመቱ። በጀርመን ትምህርት ቤት በነበርኩ ወይ አይ እዚህ ጋር አንድ ሀሳብ ይቅርታ ማለ በጣም ይቅርታ ያቋረጥኩ። የሉተር ቀን ሉተራኖች ያከብራሉ አይደለ? በሚገባ። የድንግል ማርያም ቀን ግን ኦርቶዶክሳውያን ሲያከብሩ ኃጢአት ነው፣ ይቃወማል። የሉተር ቀን ይከበራል በየዓመቱ በየዓመቱ። የድንግል ማርያም ግን ማክበር ማሰብ ጌታን የወለደችበት ቀን ጌታ የወለደችበት ወይም የተወለደበት ቀን ማክበር ግን እንደ ትልቅ ኃጢአት ነው። ይሄ ሰውዬ ግን ይከበራል፣ በየዓመቱ ያከብሩታል የሉተር ቀን የሚባል ማለት ነው። ስለዚህ በጀርመን ትምህርት ቤት አለ በነበርኩበት ጊዜያት ሁሉ ሉተር በእኛ ላይ የተሳለብን ስለ ነፃነት፣
ስለ መቻቻል ስለ ግለሰብ መብትና ስለ እውነት የታገለና የተጋደለ ታላቅ ጀግና እንደሆነ ተደርጎ ነበር። የተበላሸችና በስነ ምግባር የዘቀጠችን የሮማን ቤተክርስቲያን የተዋጋ የዘመናዊውን ዓለም መምጣት ያበሰረ የጀርመንና የመላው ዓለም ጀግና ተደርጎ ነበር የሚነገር። ይሄ ሁሉ ዲስኮርስ ለምን የሚነገሩ ስለ ሉተር ማለት ይሄ ስለ ሉተር የተነገረ በጣም በሚያሳዝን ሁኔታ እዛው መጽሐፉ ላይ ግን እነ ዳፈን ኦልሰን የሚባል ስለ ሉተር ታሪክ በሚገባ ያጠና ሰው ግን እሱ ምን ብሎ ይናገራል እዛው መጽሐፍ ላይ ማለት ነው በሂትለር ስፕሪቹዋል አንሲስተር የሚለው እንዲህ ይላል፣ የሂትለር ጥፋት መደበቅ ያልተቻለ ቢሆንም የሂትለር ጥፋት መደበቅ አልተቻለም እውነት ነው። በዓለም ደረጃ የታወቀ ግፍ ሰርቷል ተብሎ ይነገራል። የሉተር ጥፋት ግን መልካም ነገሮችን ብቻ በማጉላት መጥፎውን የሉተር ገጽታ ደህና አድርገው ለመሰወር ችለዋል። ምክንያቱም ብዙ ጊዜ ጽሑፎቹ ታሪኮቹ በጀርመንኛ የተጻፉ ስለሆኑ እነዚህ ስኮላርሊ ጥናት ካልተደረገ በስተቀር የሉተር ማንነት ሊታወቅ አልተቻለም ነበር። በቃ የሆኑ እሱን የሚወዱ ሰዎች ወይም ደግሞ የጀርመን ፖለቲካል ሰዎች ስለ እሱ በጣም የጀርመን ፖለቲካል አቀንቃኝ ስለነበረ ጀርመናዊነትን ከፍ ለማድረግ በዓለም ደረጃ የሚቀናቀን ስለነበረ የጀርመን ሰዎች ሉተርን ከፍ ለማድረግ ይሞክራል፣ ዲሰንት እንደሆነ ለማድረግ ይሞክራል። ጽሑፎቹ ግን እየተጠና ሲመጣ በኋላ ላይ ይህንን ታሪኩ በደንብ ለመደበቅ እንደቻሉ ይናገራል። አድርገው ለመሰወር ችለዋል። ብዙ ሰዎችም ሉተር የሆነውን በትክክል ቢያውቁ በእጅጉ ይገረማሉ ብሎ ይናገራል። ሶ ሉተር በፕሮቴስታንቱ ዓለም በዓለምም ደረጃ የሆነ ኢሜጅ እንዲሳል ፎልስሊ ኢሜጁ ወይም ደግሞ የሉተርን ስዕል በተሳሳተ መንገድ ሰው እንዲረዳው ተደርጓል። እውነተኛ ማንነቱ ሊታወቅ አልተቻለም በድብቅ ተደብቆ ስለነበረ። ሶ የሉተር ማንነት ግን ወደ በኋላ የተገለጡትን የተወሰኑ ነገሮች እናንሳ። ሉተር ራሱ ቃል በቃል የተናገራቸው ማለት ነው። እንግዲህ ሉተር ስሌተርስ በኢንደርስ የተዘጋጀ ወይም ደግሞ ኢንደርስ ትራንስሌት ያደረገው ቮሊዩም 1 ፔጅ 66 ላይ ሉተር ስለራሱ እንዲህ ብሎ ይናገራል። በገዳም እስከነበረበት ጊዜ ማለት ነው በጣም ብዙ መነኮሳት በገዳም በነበረበት ህይወቱ ብዙ መነኮሳት ምን አድርገው ነበር የሚያስቡት? የሰይጣን መንፈስ እንዳለበት እና ከዚህ መንፈሱ ለመውጣት ብዙ ጊዜ ይታገል እንደነበረ እና ቃል በቃል እሱ ራሱ እንዲህ ብሎ ተናግሯል። ሰውነቴ ደህና ነው፣ መንፈሴ ግን እየተሰቃየ ነው። ተስፋ መቁረጥና መንፈሰ ጽርፈት እየተዋጋኝ ነው ይላል። ኦኬ፣ ታገለ ግን መጋደሉ ከልብ የሆነ አይደለም እና ይህንን ወዴት እያደረሰኝ ነው አለ። ወደ መንፈሰ ጽርፈት ማለት ሰዎችን ክርስቶስን እግዚአብሔርን ወደ መሳደብ ምን እያለኝ ነው? እየገፋፋኝ ነው፣ እያደረሰኝ ነው አለ። ክርስቶስን በሙሉ ላጣው ደርሻለሁ አለ። ክርስቶስን ላጣው ደርሻለሁ፣ እውነት እያጣው እንደሆነ ገብቶታል ዘንድ አጣው ቶታሊ። ጭራሽ ከመጋደሉ እንዲወጣ አደረገው ማለት በምንኩስና ህይወት እያለ ኦፍኮርስ መጋደል ነው። በጾም በጸሎት ትታገላለህ፣ መንፈስ ደግሞ ያንን ጾም ጸሎት አይወድም። ሰው በጣም ብዙ ሊጨነቅ ይችላል። እስኪለቅ ድረስ መጋደል ያስፈልጋል። ሉተር ግን እጁን ሰጠ። ስለዚህ ከምንኩስና ህይወቱ ወጣ። ዘን እንዳለው መንፈሰ ጽርፈት በሚገባ ተጫወተበት፣ ክርስቶስንም በሚገባ አጣ። ይሄ ሰው ማጣቱን እንዴት እንደሆነ አንዳንድ ማስረጃዎችን ስለ ቁጣ ሲናገር ሉተር እንዲህ ብሎ ይናገራል። ሉተርስ ወርክ ኦር ቴብል ቶክ ማለት ነው። የሉተርስ ወርክ ቴብል ቶክ 1210 ላይ እንዲህ ብሎ ተናገረ ስለ ቁጣ። ቁጣ ለመላው እኔነቴ እንደ ዋና መቀስቀሻ ሆኖ ያገለግለኛል። ሐዋርያው ቅዱስ ጳውሎስ የስጋ ስራ የተገለጠ ነው ብሎ ከተናገራቸው አንዱ ቁጣ የሚለውን ነው። ገላትያ ምዕራፍ 5 ከቁጥር 19 የስጋ ስራ የተገለጠ ነው። ቁጣ ይህን ነገሮች የሚያደርግ ሁሉ ምንድን ነው አለ? የገሃነም ፍርድ እንደሚገባው የዘላለም እሳት እንደሚያገኝ። ሉተር ግን ምን አለ ስለ ቁጣ ሲናገር? ቁጣ ለመላው ሰውነቴ ወይም ለእኔነቴ እንደ ዋና መቀስቀሻ ሆኖ ያገለግለኛል። ቁጣ አእምሮዬን ብሩህ አድርጎልኛል እና ብሩህ እንዲሆን ይስልልኛል አለ። የዲያብሎስንም ጥቃት ያስቆምልኛል፣ መጠንቀቅን ከውስጤ ያባረርልኛል። ስቆጣ እንደምጽፈውም ሆነ እንደምናገረው አድርጌ ተናግሬም ሆነ ጽፌ አላውቅም።
ደህና አድርጌ መጻፍ መጸለይና መስበክ ከፈለኩ በቁጣ ውስጥ መሆን አለብኝ ይላል። እዚህ በቁጣ ውስጥ ሲሆን ነው እነዚህ ነገሮች የሚመጡልኝ ራስዋ። መስበክም መጻፍም መናገርም የሚመጣልኝ ምን ሲሆን ስቆጣ ነው። ይሄ ቁጣ አድመኝነት የሚሉትን ግን የሥጋ ሥራ እንደሆኑና የዘላለም ሕይወት እንደማያሰጡ ሐዋርያ ቅዱስ ጳውሎስ በግልጽ ይናገራል። ቀጥሎ ስለ ትዕቢት ትዕቢት ለኃጢአት ሁሉ ስር ነች ይላል። ዲያብሎስም የወደቀባት ዋነኛ መሳሪያ ትዕቢት ነች። አንተ እኔ እንደ ልዑል እመሰላለሁ አልክ አይደለም የሚለው በትዕቢት ምክንያት ነው የወደቀው። እዚህ ለኃጢአት ሁሉ ስር ዋና መሰረቷ ትዕቢት ነች። ስለዚህ ስለ ትዕቢት እንዲህ ብሎ ይናገራል ሉተር እዛው የፒተር ዊነርን መጽሐፍ ላይ እዛው ነው ስለ ትዕቢት ሲናገር እንዲህ ብሎ ስለ ራሱ ሲናገር እንዲህ ይላል፣ እግዚአብሔር በእኔ ላይ እንዳደረገው ያለ ይህን የመሰለ የጸጋ ስጦታ ለሺህ ዓመታት በሌላ በማንም ጳጳስ ላይ እንኳን አድርጎ አያውቅም። በጣም የሚገርማችሁ በጾም በጸሎት የሚጋደሉትን እነ አትናቴዎስን እነ አግናጢዎስን ለአንበሳ የተሰጡትን እነ ፖሊካርፕ በሰማዕትነት ያለፉትን በሕይወታቸው ያስተማሩትን ሁሉ ለእነሱ ከሰጣቸው ጸጋ በላይ ለአንዱ እንኳን አልሰጠው ለእኔ እንደሰጠው አለ። ለእኔ እንደሰጠው ለአንዱ ጳጳስ እንኳን አልሰጠም ብሎ በድፍረት የሚናገር እዛው ቀጥሎ እኔን ስትታዘዙ አለ እኔን ስትታዘዙ እኔን ሳይሆን ክርስቶስን እየታዘዛችሁ ስለሆነ በድፍረት ምን አለ እነግራችኋለሁ። ይቀጥልና እኔን የማይታዘዝ ማንም ቢኖር የሚያዋርደው እኔን ሳይሆን ክርስቶስን ነው። ሉተር እኔን መታዘዝ ማለት ክርስቶስን መታዘዝ ነው፣ እኔን አልታዘዝም ማለት ደግሞ ክርስቶስን አለመታዘዝ ነው፣ ክርስቶስን ማዋረድ ነው ብሎ ስለ ትዕቢቱ ይህን ያክለው። እኔ ስለ ክርስቶስና ስለ እግዚአብሔር የተናገራቸው የጽርፈት ቃላቶች ከሰደበኝ የነገረኝ ስለሆነ በጣም ይከብደኛል። እነሱ ነገሮች አልፋቸዋለሁ፣ ምክንያቱ እነሱ መናገር ራሱ በጣም ከባድ ስለሆነ ኦርደር አሲዘን ስለምንቀጥለው ያው እግዚአብሔር አምላክ ይቅር ይበለን ብለን ሰዎች እንዲማሩ ስለሆነ ዋናው ዓላማ ምን አይነት ሰው እንደሆነ አንተ ኦርደሩን ጠብቅና ዲግሪው ከፍ እያለ መሄዱ ስለማይቀር መናገር ያለብን ነገር ማቅረብ ያለብን ማስረጃ ተናገር። ምንም ያው እግዚአብሔርን የሚሳደብ ሰው ዞሮ ዞሮ እኮ መንፈሱ ከየት ነው የሚለውን ነገር ሰዎች እንዲረዱ ስለሆነ ጌታ ሆይ ይቅር በለን ብለን መናገር ትችላለህ፣ ችግር የለው። ያ በጣም ከባድ ነገሮች ነው የሚናገረው። እውነት ለመናገር አሁን ቴብል ቶክ ላይ ወይም ቅድሙ እንዳልኳችሁ የሉተርስ ወርክ ቴብል ቶክ 2397 ቢ ላይ የተናገረው ቃል ምንድነው? በክርስቶስ ላይ ካለኝ መታመን ይልቅ በሚስቴና በተማሪዎቼ ላይ የበለጠ መታመን አለኝ ይላል። ወይም ደግሞ አይ ሃቭ ግሬትሊ ኮንፊደንስ ኢን ማይ ዋይፍ ኤንድ ፑልፒት ዳን አይ ሃቭ ኢን ክራይስት አለ። ከክርስቶስ በላይ ከምታመነው በላይ በሚስቴ እተማመናለሁ በሚስቴ እተማመናለሁ አለ። ስለ እግዚአብሔር የተናገራቸው ነገሮች በኋላ ላይ አሳያቸዋለሁ። አንድ ሰው ስለ ኃጢአት ደግሞ የሚያስተምረው ትምህርቱ በጣም ከባድ ነው። ስለ ኃጢአት ሲያስተምር ሉተር እንዲህ ብሎ ይናገራል፣ እምነት ሁሉንም ኃጢአት ይደመስሳል። እምነት ሁሉንም ኃጢአት ይደመስሳል። አንዳንድ ጊዜ ለዲያብሎስ ካለን ጥላቻ እና ንቀት የተነሳ ለዲያብሎስ ካለህና ንቀትና ጥላቻ የተነሳ ማለት ነው ምን አለ፣ የሆነ ኃጢአት መስራት አስፈላጊ ነው። አየ ኃጢአት ብንሰራ ምንም ችግር የለውም አለ። እንዲያው ዲያብሎስን አናድዳለሁ ብለህ ዝሙት ስትሰራ አስበዋል? ዲያብሎስን ነው የምታናድደው ወይስ ታስደስተዋለህ በዝሙት? ኦኬ ሄደህ ጣዖት ብታመልክ ዲያብሎስን ነው የምታስደስት? ማንን ነው የምታናድደው? ዲያብሎስን አናድዳለሁ ብለህ ኃጢአት መስራት ይጠበቅብሃል። ኃጢአት መስራት አለብን ብሎ የሚናገር ሰው ነው። ስለ መጠጥና ስለ ስካርም እንዲህ ብሎ ይናገራል። በጣም እግዚአብሔር ስካርንና የመስከር ልማድን እንደ ቀላል ኃጢአት አድርጎ ማየት አለበት። ጭራሽ ሪኮመንድ ያደርገዋል እግዚአብሔር። እነዚህ አይነት ኃጢአቶች እንደው ቀለል አድርጎ ማየት ይኖርበታል። እነዚህ ከባድ ኃጢአቶች ሊያደርጋቸው አይገባ። ዕለታዊ እንደሆነ ትንሽ ኃጢአት አድርጎ መቁጠር አለበት። ስካርን ማቆም በእውነቱ አንችል። ስለዚህ ማቆም ስለማንችል ስካር ማቆም ስለማንችል ስለዚህ እንዲህ አድርጎ መቁጠር አለበት አለ። እስካሁን ድረስ ስካር ከመጻፍም ሆነ ምንም ነገር ከማንበብ ከልክሎኛል።
ከሰዎች ጋር የምኖር እንደመሆኔ እነርሱን እንደሚኖሩት ሆኜ መኖር ደግሞ አለብኝ። ስለዚህ እኔ ያለሁት ስራ ፈትቼ ቁጭ ብዬ እየጠጣሁ ነው ይላል። እየጠጣሁ ነው ይላል ሉተር። ስለዚህ ቁጭ ብሎ ስራ ፈቶ ይጠጣል። ስለዚህ እየጠጣሁ ስለሆነ ይህንን ነገር ቀለል አድርጎ ሊያይልኝ ይገባል። እግዚአብሔር አንተ ያ ከዛ ኃጢአት መውጣት ስላልቻ ምንድነህ እንደማለት ነው። ያንን ኃጢአት እግዚአብሔር እንዲተው ማድረግ አያችሁ። ያንን ኃጢአት መሻገር ሲያቅት ኃጢአቱን ራሱ ጽድቅ ማድረግ የሚያስተምር ለዛ ነው ፕሮቴስታንቶች እምነት ያድናል። ስለዚህ ምንም አይነት ኃጢአት ብትሰራ ምናት አይልህም ነው ድህነትህን አታጣው የሚለው ትምህርት ከእንደዚህ አይነት ከዕለት ዕለት ተግባሩ ያመነጫቸው ትምህርቶች ናቸው። ይጠጣል፣ ይሰክራል። ስለዚህ ስካር እግዚአብሔር ቀለል አድርጎ ሊያየው ይገባላል። እዚህ እኔ እየጠጣው ነው ኃጢአት አድርጎ ሊቆጥርብኝ አይገባል ብሎ ተናገረ። እዚህ በጣም ከባድ ነገሮች የተናገረ ሰው ነው። ለወንድሞቼም እድሉ ለመስጠት ከዚህ ጠቅለል አድርጌ አንድ ፖይንት ላስቀምጥና ወደ ወንድሞቼ ልለፍ። ከዚህ ጠቅለል አድርገን የምንመለከተው ምንድን ነው? በዚህ አይነት ስነ ምግባር የነበረ አስቀድሞ በመንፈሳዊ ልምምድ የነበረ ሰው ከዛ በኋላ ደግሞ ይህንን መንፈሳዊ ልምምድ መታገልና ታግሎ ማሸነፍ ሲያቅተው ወጥቶ ነፃነትን ለማግኘት ኦኬ ከዚህ መጋደል የወጣ እና ክርስቶስን ላጣው ነው ብሎ የመሰከረ ራሱ ከወጣ በኋላ ደግሞ የሆኑ ትምህርቶችን የመሰረተ ሰው ነው ሉተር ማለት። ከወጣ በኋላ የመሰረታቸው ትምህርቶች እምነት ብቻ የሚለው የፕሮቴስታንቶቹ መሰረት የሆነው ትምህርት የትሆኜ የተገለጸልኝ ያለ ሰው ነው። ሽንት ቤት ላይ ቁጭ ብለ ኦኬ ሽንት ቤት ላይ ቁጭ ብዬ እንደው ተገለጸልኝ። ምን የሚለው እምነት ብቻ የሚለው ትምህርት ይህ ከዚህ በላይ ፌዝ እና ስላቅ በእግዚአብሔር ላይ ሊኖር አይችልም። ይህን መሰረት ሽንት ቤት ላይ ቁጭ ብዬ የተገለጸልኝ እግዚአብሔር ላይ የተናገራቸው ነገሮች እንግዲህ ወንድሞች ወደ በኋላ ላይም ካነሱት ሊያነሱት ይችላሉ። ካልሆነም ጽሁፎቹን እያሳየን እናንተ እንድታነቧቸው ማድረግ እንችላለን። ስለዚህ እንደዚህ አይነት ትምህርቶችን ያስተማር። ቀጥሎ ደግሞ በመጽሐፍቶቹ በመመሪያ መጽሐፍቶቹ ራሱ እሱ ካልገባው ለእሱ እምነት ካልተመቸው የሚሳደብ ለምሳሌ የያዕቆብን መልእክት ምን ብለው የሚናገር ሰው ነው? ገለባ መልእክት። ምክንያቱም ምን ስለሚል እምነት ካለ ስራ፣ ስራ ካለ እምነት የሞተ ነው ስለሚል ማለት ይህንን ለእሱ አይሆንለትም። የሚሰክር ነው የሚጠጣ ነው። ኃጢአት በደል የሚሰር ሰዎችን የሚያስገድሉት ሂትለርንም ያሰለጠነ የጨፍጫፊዎች የብሔርተኞች አባት ስለሆነ እነዚህ ኃጢአቶችን ኦፍኮርስ ሊያመልጣቸውና እንደ ዘላለማዊ ድህነት እንዳገኝ ራሱን እንዲያሳምን ምን አይፈልግም? ስራ የሚለው ነገር አይፈልግም። ስለዚህ የያዕቆብን መልእክት ገለባ መልእክት ነው። የራእይን መልእክት ደግሞ ጭራሽ ስላልገባው እንደው እግዚአብሔር ያጻፈው አይመስለኝም የእግዚአብሔርም አለበት አይመስለኝም ብሎ በድፍረት እስከ መናገር ድረስ የደረሰ ሰው ነው ሉተር፣ ሰው ነው ሉተር። ስለዚህ እግዚአብሔር አምላክ በእንደዚህ አይነት ሰው ላይ መንፈሱ ልኩ ቀድሞ ከነበሩ አባቶች ከነበረው መገለጥ የተለየ መገለጥ ሊሰጥ ይችላል? በተአምር ሊሰጥ አይችልም። እግዚአብሔር መንፈሱ በእንደዚህ አይነት ሰዎች ላይ ሊገልጥ አይችልም። ባይሆን በእንደዚህ አይነት ህይወት የነበሩ ቀይሮ እንደ ሐዋርያው ቅዱስ ጳውሎስ አያች ሲገድል የነበረው እንዲገደል አድርጎ አያችሁ፣ ገዳዩን እንዲገደል አሰቃይ እንዲሰቃይ አድርጎ ወደሚደነቅ ብርሃን ያመጣል እንጂ ጥሩ ወይም ደግሞ በመንፈሳዊ ህይወት እየተጋደለ የነበረው ሰው አስወጥቶ እየሰከረ እየጠጣ በየሽንት ቤቱ ቁጭ ብሎ ተገለጠልኝ የሚል አካልን ለቃሉ ምንጭ ለዶግማው መሰረት አድርጎ ሊመርጠው በተአምር አይችልም። ይህንን ልታገናዝቡ ይገባል ፕሮቴስታንት ወንድም እህቶቻችን በንጽህና ይህን መስራቻችሁን ማንነቱን ተመልከቱና እግዚአብሔር በእንደዚህ አይነት ሰው ማንነት ላይ እንደዚህ አይነት ዶግማቲክ ትምህርቶች ቀይሮ ለዛም ከነበረው መገለጥ ማለት ከነበረው ከሐዋርያት ትምህርት ፈጽሞ የተለየ ትምህርት ሲያመጣ እኛ ከሰበክንላችሁ ልዩ ወንጌል የሚሰብክ ማንኛውም መንፈስ ማንኛውም ኢየሱስ የሚያስተምሯችሁ ማንኛውም ወንጌል የሚያስተምሯችሁ እነሱ አትቀበሉ አለ። አይደለም እንደዚህ አይነት መንፈስ ያለበት ሐዋርያ ቅዱስ ጳውሎስ ራሱ ተመልሰን ብንመጣኛ ራሱ እንዳትቀበሉም ብሎ እኔ እግዚአብሔር እንደው ቀለል ሲያደርግልን ነገሮች በጣም የሆነ እንዲህ በመንፈሳዊ ህይወቱ ራሱ የመጠቀ እንደ አሪዮስ ቢሆን አሪዮስ እኮ በመንፈሳዊ ህይወቱ በነገራችን ላይ በእውቀቱም ራሱ እኮ የሚያስደንቅ ሰው እኮ በእውቀቱ በመንፈሳዊ ህይወቱ እንትን የማይባልለት ሰው ነው። ነገር ግን እንደዚህ አይነት ሰው ቢሆን እንደዚህ አይነት ትምህርቶች አመጡት
ሰዎችን ሊያጠራጥር ይችላል። እግዚአብሔር ግን ሸክማችን ሲያቀለው መንፈሳዊ ህይወቱ ምግባሩ ምን አይነትን በቃ ግልጥ አድርጎ ያሳየን ግልጽ አድርጎ በቃ እንዲህ አይነት ሰው ልትከተል አይገባም። እውነት ለምን እንደው ምንም ትምህርቱ የሚመስል እንኳን ቢሆን የሚመስል አይደለም እኮ ትምህርቱን አይተ ዝም ብለ ማትቀበለው ትምህርት ነው። ግን ህይወቱ ራሱ ህይወቱ ዝም ብለ ስትመለከቱ እውነት እውነት ለክርስትና የሚጋብዝ ሳይሆን እግዚአብሔርን የሚሳደብ ከክርስትና የሚያወጣ ሰው ስለሆነ ይህንን በደንብ አስተውላችሁ ልትመለከቱት ይገባል። እግዚአብሔር ይስጥልኝ። በጣም ስላረዘምኩኝ ይቅርታል። ቃለ ሕይወት ያሰማልን። ዮሐዴ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። በጣም ኢንተረስቲንግ ፖይንቶች ነው ዮሐዴ ያነሳው። ኦኬ በጣም ኢንተረስቲንግ ፖይንት ነው። ሜይ ቢ ሰው እንዴት ነው እስኪ እየሰማ ያለው የሚለውን አንድ ሺ አንዴ ኮመንት አሁን አድርጋትና እስኪ ሪፍሌክሽናቸው በደንብ እየሰማችሁ ነው አይደል? እስቲ ኮመንት ላይ ኖቲፋይ አድርጉንና የሚነገረውን ነገር ባይ ዘ ወይ በደንብ ስሙት። እሺ ኦኬ፣ የሚነገረውን ነገር በደንብ ስሙ። ፋክት ነው እየተነገረ ያለው ፋክት ነው። ይህ አክቹዋሊ ሀፕን ያደረጉ ነገሮች ነው እና ገና ብዙም ደግሞ ወንድሞች የሚገልጡት የሚያወሯቸው ነገሮች ይኖራሉ። ኦኬ ያው መገለጡ ከዚህ ነው ወይ የሚለውን ነገር በጣም መሰረታዊ ነገር ስለሆነ ነው። በእርግጥ ይህ መጽሐፍ ቅዱስ ባይሆንም እንደ ምሳሌ ዮሐዴ በድጋሚ ቃለ ሕይወት ያሰማልን። ቀጣይ ላይ ዮባ እድል ሰጣለሁ፣ ግን አንድ ነገር ማለት ፈለግኩ እዚህ መሀል ላይ። አንተ ሺ መልሰህ አንዴ ኮመንት ሆኖ አድርጋት። እነዚህ ሰዎች እንትን ምንድን ነው አሁን ይሄ ከመጽሐፍ ቅዱስ መጀመሪያ ስለ ሉተር የፐርሰናል ላይፍን መግቢያው አካባቢ ምን አይነት ነገር ነበር የሚለውን የተወሰነላችሁ እና ከዛ ላይ ዮባ ደግሞ እድል ሰጠዋል። ምን አይነት ሰው ነው ዮሐዴ? የተወሰነ ፓርቱን የነካው የተወሰነ ፓርቱን የነካው እንቀጥላለን። አሁን ፕሮቴስታንቱ ዓለም እንደምታውቁት መጽሐፍ ቅዱስ ኦኬ የእግዚአብሔር ቃል መጽሐፍ ቅዱስ ብሎ ከሚቀበላቸው ውስጥ 66ቱ መጽሐፍት ማለት ኦኬ 66ቱ መጽሐፍት ውስጥ የያዕቆብ መልእክት አለ እና መስራቻቸው ይሄ መስራቻቸው እንግዲህ መገለጥ አለው የሚሉት አካል ኦኬ እነዚህ አምስቱ ሶላዎችን ኦር እምነት ብቻ ጸጋ ብቻ የሚለውን ትምህርት እግዚአብሔር በሱ ነው የገለጠው የሚሉት አካል የያዕቆብ መልእክት ምንድን ነው ያለው? ዮሐዴ እንደነገረ ገለባ መልእክት። ኢማጂን ጋይስ እንደዚህ አይነት ሰው የምር እግዚአብሔር በዚህ ሊገለጥ ይችላል የሚለውን ነገር ራሳችሁ ጠይቁ። ገለባ መልእክት፣ ያዕቆብ መልእክት። ለምን እሱ ያምነው ከነበረው እምነት ጋር ያንን እምነቱን ስለሚመታበት ምን አለው? ገለባ መልእክት አለው። ዛሬ ያሉ ፕሮቴስታንቶች ግን እግዚአብሔር በሱ በኩል መገለጥ አምጥቷል፣ ቤተክርስቲያኗን ሊያድሳት እግዚአብሔር ሉተርን ተጠቅሞታል ይሉናል። ነገር ግን ያ መልሶ ደግሞ እግዚአብሔር ተጠቅሞበታል የሚሉት አካል ገለባ መልእክት ያለውን ነገር ፕሮቴስታንቱ ዓለም ደግሞ አሁን መጽሐፍ ቅዱስ ነው ብሎ ተቀብሎ ሲቀጥል ትመለከታላችሁ። ሪሊ ዮሐንስ ራእይ የተነሳውን ሀሳብ አይታችሁታል። ዮሐንስ ራእይ እሱ ብቻ ሳይሆን ጆን ካልቪንም በእርግጥ እግዚአብሔር ቃል ነው ብዬ አላምንም ብሎም ተናግሯል ጆን ካልቪንም። እና እስቲ የተወሰነ ነገር ሜይ ቢ አንድ ሁለት ነገር ልበላችሁና ቀጣይ ለኢዮባ እድል ሰጣል። ባይ ዘ ዌይ ሂትለርስ ስፒሪቹዋል አንሴስተር ሲባል የሂትለር መንፈሳዊ አባት ተብሎ ነው የሚታሰበው። ማ ሉተር። ሉተር አይዲዮሎጂው አሁን እምነት ዮሐዴ ቅድም እንዳለው ምንድነው የሉተርን ኢሜጅ ማሳመር ላይ በጣም ትኩረት ተደርጎ ነበር። ዮሐዴ ቅድም ነግሯቸዋል። ዋናው ነገር ምን መሰላችሁ? የሉተር ትክክለኛ ማንነት እየተገለጠ የመጣው 18ኛና 19ኛ ክፍለ ዘመን ላይ ነው። እሱ ምንድን ነው በጀርመንኛ የነበሩ ሉተር የጻፋቸው ጽሁፎች ወደ ሌላ ላንጉጅ እየተተረጎሙ ሲመጡ ትክክለኛ ማንነቱ እየተገለጠ መጣ። ከዛ በፊት በጀርመንኛ ብቻ ስለነበር ጀርመኖች ደግሞ ሉተርን በጣም ትልቅ ቦታ ስለሚሰጡት የሉተር ቀኑ ላይ ይከበራል። እንደምታውቁት ትልቅ ቦታ ስለሚሰጠው የሉተርን ትክክለኛ ማንነት አደባብሰው በጣም በቃ ስፒሪቹዋል የሆነ ሰው ሮል ሞዴል የሆነ ሰው አሳይቶ አድርገው ለማሳየት ሲሞክሩ እንመለከታል። ነገር ግን መሬት ላይ ያለው ሪያሊቲ ከእውነት የራቀ ነው፣ ከእውነት የራቀ ነው። እና ባይ ዘ ወይ ሉተር ገና ከልጅነቱ ተማሪ ሆኖ በሚያድግበት ሰዓት ላይ ከልጅነት ጀምሮ ባይ ዘ ወይ ባህሪውም ጥሩ አልነበረም። እንደውም የእሱን ሂስቶሪ የሚናገሩ ወር የእሱን የህይወት ታሪክ የሚናገሩ በቀን ቢያንስ እስከ 15 ጊዜ ከልጅነት ጀምሮ ነው የምላችሁ በቀን ኦልሞስት እስከ 15 ጊዜ የሚገረፍ አይነት ልጅ ነበር። ልጅ ሆኑ ራሱ ገና ትምህርት ቤት ተማሪ እያለ በነበረበት ሰዓት ላይ ኦኬ። እና ጓደኞቹ ምን ይሉት ነበረ? ሂስ ፍሬንድስ ኦልሬዲ ሪማርክድ ዘን ዛት ዘ ያንግ ሉተር ሰፈርድ ፍሮም አን ኢዝነስ ኦፍ ስፒሪት ኦኬ። ያለ የመንፈስ አለመረጋጋት ይታይበት ነበር ሉተር ወጣት እያለ ገና ተማሪ እያለ ጓደኞቹ እንደዛ ይሉት ነበር። ጓደኞቹ ምን ይሉት? የመንፈስ አለመረጋጋት ነበረበት እንዲሁ ሲያዩት ማለት ነው። ዮሐዴ ቅድም እንደነገርን ደግሞ ይሄ በቃ አለ አይደል፣ አንድ ጊዜ እንደውም ያጋጠመውን እዚሁ አንድ ይቅርታ ሉተርስ ሌተርስ ኤንደርስ ኤዲሽን ላይ ታገኙታላችሁ። ቅዳሴ በሚቀደስበት ሰዓት ላይ እንግዲህ ካቶሊክ ቸርች በነበረበት ሰዓት ላይ ምን ብሎ ይናገራል?
ምን ብሎ ይናገራል መሰላችሁ? ሉተር one day when Luther was present, የሉተርን ታሪክ ነው እንግዲህ። one day when Luther was present at high mass in the monk's court, he had a feast during the gospel, which as it happened told the story of the man possessed. Okay, ቅዳሴ በሚቀደስበት ሰዓት ላይ ወንጌል በሚነበብበት ሰዓት ላይ አጋንንት ያለበት ሰው ያው ወንጌል ሲነበባል አይደለ? መጽሐፍ ቅዱስ ይነበባል ቅዳሴ ላይ። ኦኬ፣ መነኩሴ በነበረበት ሰዓት ላይ አጋንንት ያለበት ሰው የእሱ ታሪክ በሚነበብበት ሰዓት ላይ ኦኬ፣ which as it happened told the story of the man possessed, he fell to the ground and in his paroxysms behaved like one mad, shouting, I'm not possessed, I'm not possessed. ወንጌል እየተነበበ ኦኬ፣ ቅዳሴ ላይ ወንጌል በሚነበብበት ሰዓት ላይ አጋንንት ስላለበት ሰው ወንጌል ላይ በሚነበብበት ሰዓት ላይ ሉተር ምን አለ? እንዳበደ ሰው እየጮው ሻውቲንግ ላይክ ማድ ዶግ ነው የሚለው። እንዳበደ ሰው እየጮው እኔ ሰይጣን የለብኝም ሰይጣን የለብኝም እያለ ይጮው ነበር። ማ ሉተር። ኢማጂን ሰውየውን ጭንቅላታችሁ ላይ እንደስሉት ነው። ሰይጣን የለብኝም እያለ ይጮው ነበር ቅዳሴ ላይ። ኦኬ፣ እንዲህ እያለ ይጮው ነበር። ይሄ ምንድነው? መልኩሴ በነበረበት ሰዓት ማለት ነው። ፐርሰናሊቲውን ጭንቅላታችሁ ላይ እንድትይዙት ነው። ባይ ዘ ዌይ ወንጌሉን ስትመለከቱና ወንጌሉ ምንድነው የሚለው መጽሐፍ ቅዱስ ሲናገር ጌታ ምን ብሎ ነው የተናገረው? ጌታን ወዶ ኦኬ፣ እህቱን እናቱን አባቱን ወንድሙን እህቱን ለጌታ ብሎ ትቶ የሚከተለው ሰው ኦር ዓለምን ንቆ የሚከተለው ሰው 30 60 100 ፍሬ ያፈራል ብሎ ጌታ ተናግሯል። ኦኬ፣ ሉተር ግን መነኩሴ የራሱን ሲጀምር እንዴት ነው የሆነው ነው ጥያቄው። ሉተር እኮ መነኩሴ የሆነው ሲጀምር ምንኩስና ፈልጎ ኦር ዓለምን ንቆ አይደለም። ኦኬ፣ የሆነ ጊዜ ሰው ጎብኝቶ በሚመለስበት ሰዓት ላይ ኦኬ፣ ጁላይ 2 1505 ላይ ይሄ ነገር ሀፕን ያደረገው ቤተሰቦቹን ማግደበርግ ከሚባል ቦታ ላይ ጎብኝቶ በሚመለስበት ሰዓት ላይ ኦኬ፣ ምን ሆነ መሰላችሁ? መብረቅ ኦኬ፣ ላይትኒንግ ስትራክ ያደርጋል። መብረቅ ይመጣል፣ መብረቅ ይወድቃል። ልክ መብረቅ ሲወድቅ እሞታለሁ ብሎ ስላሰበ በጣም ከመፍራቱ የተነሳ ሴንት አን ወይም ቅድስት አና በካቶሊክ ቤተክርስቲያን ቬኔሬት የምትደረጋለች እና ሴንት አን ወይም ደግሞ ቅድስት ሀና ምን አለ? ከዚህ ከተረፍኩኝ ወር ከዚህ ካዳንሽኝ ምን ሆናለሁ አለ? እመነኩሳለሁ አለ ሉተር። ከዚህ ካዳንሽኝ ኦኬ እና ምንኩስናው ፕሮሲድር እመነኩሳለሁ አለ። ስለዚህ ምንኩስናው ራሱ ሲጀምር ጌታን ወዶ መነኩሴ የመሆን ነገር አይደለም። ያኔ ራሱ ሲመነኩስ ራሱ ኦኬ ሲመነኩስ ራሱ ጌታን ወዶ ኦር ዓለምን ንቆ ምናምን ነገር አይደለም። መብረቅ እንዳጋጣሚ ላይፉ ላይ አፕን አደረገ። ከዛ በኋላ በድንጋጤ ካዳንሽኝ ብሎ ስለተሳለ ከዛ በኋላ ከዛ ነገር ስለተረፈ መነኩሴ ሆነ። ኦኬ መነኩሴ ሆነ። መነኩሴም ከሆነ በኋላ ደግሞ ያው እንደምታውቁት አልዘለቀም። መነኩሴም ከሆነ በኋላ ያው እዛ ያሉትም በኋላ ላይ ደግሞ ያስተማራቸውን ትምህርቶች ኢዮባም ቀጥሎ ያነሳዋል። መነኩሴም ከሆነ በኋላ አልዘለቀም። ቅድም ዮሐድ ምን ብሎ ነበር? ስጋዊ ፍትወትም ያስቸግረው ነበር። ኦኬ ይቅርታ፣ መነኩሴም ከሆነ በኋላ ደግሞ ስጋዊ ፍትወት ያስቸግረው ነበርና ሌላ ካትሪን የምትባል ሌላ መነኩሲት ሴት መነኩሴ ነበረች። ምንኩስናዋን እንድትተው አድርጓት አግብቷታል። ቅዱስ ጳውሎስ ምን አለ? ጌታ ትዳርም ባርኳል፣ ምንም ጥያቄ የለውም። ቅዱስ ጳውሎስ ግን ምን አለ? አሁን ቅድም ዮሐድ ቅዱስ ጳውሎስ የተናገራቸው ነገሮች እና ሉተር የሚያወራቸው ነገሮች ሚዛን ላይ ሲያስቀምጥ ነበር። ቅዱስ ጳውሎስ ምን አለ? አንደኛው ቆሮንቶስ ምዕራፍ 7 ላይ ኦኬ፣ ትዳር ተባርኳል፣ ጋብቻ ተባርኳል፣ ምንም ጥያቄ የለውም። ኦልሬዲ ግን ሉተር ምንኩስና ውስጥ የነበረ ሰው ነው እና ቅዱስ ጳውሎስ ግን ምን አለ? ብትችሉ እንደኔ ሁኑ አለ። ብትችሉ እንደኔ ሁኑ ማለት ቅዱስ ጳውሎስ ያገባ ሰው አልነበረም። ኦኬ፣ ብትችሉ እንደኔ ሁኑ። ሉተርስ እራሱ ምንኩስናውን ትቶ መውጣቱ ሳይበቃው ሌላ ካትሪን የምትባል ሴት ምንኩስናዋን ነን የነበረች ምንኩስናውን እንድትተው አድርጎ አገባት። ኦኬ አገባት። ማግባቱ ችግር የለውም ግን ሌሎች ሰዎች ደግሞ የበለጠ በረከት እንዳያገኙም ደግሞ እንቅፋት መሆኑን እኛ ትንሽ የሚያሳስብና አንድ ነገር ልናገርና የዋድ ቅድም ስለመጠጥ የተናገረው ነገር አለ። ለዮባ ደግሞ ቀጥዬ እድል ይሰጣል። ምን ይላል መሰላችሁ ሉተር? ዌንኤቨር ዘ ዴቪል ሃራሲስ ዩ ኦር ሴጣን በሚያሰቃያችሁ ሰዓት ኦኬ ሲክ ዘ ካምፓኒ ኦፍ ሜን ሰዎች አብሯችሁ እንዲሆኑ ጠይቁ። ኦር ድሪንክ ሞር ምን አለ? ሴጣን በሚያሰቃያችሁ ሰዓት ሰዎች አብሯችሁ ሲክ ዘ ካምፓኒ ኦፍ አዘርስ ሴጣን አብሯችሁ ሰዎች አብሯችሁ እንዲሆኑ አድርጉ። ኦር ድሪንክ ሞር ሉተር ባይ ዘ ወይ በጣም ጠጪ ነበር። ጠጪ ነበር እንግዲህ እንደዚህ ሰካራም የነበረ ሰው ኦልሬዲ የፕሮቴስታንት ሪፎርሜሽኑን ከጀመረ በኋላ እነዚህ ንግግሮች እንግዲህ ቴብል ቶክ ላይም ታገኙታላችሁ። ሉተር ምን ነበር አልኳችሁ? ጠጪ ነበር፣ ቀምቃሚ ነበር፣ በጣም ጠጪ ነበር። እንግዲህ አሁን ይህንን ነው እንግዲህ ሰይጣን በሚያስቸግራችሁ ሰዓት ላይ ጠጡ። መጠጥን እንደ መፍትሄ መውጫ መንገድ የሚያደርግን ሰው ነው። የእግዚአብሔር መገለጥ እግዚአብሔር በሱ በኩል ተገልጦ አዲስ ዶግማ 1500 ዓመት የማይታወቅ ትምህርት መጣ የሚባለው እንደዚህ አይነት ተረት ተረት የሚነገር ማለት ነው። ኦኬ ተረት ተረት የሚነገር ይሄ ተረት ተረት ነው፣ ሰይጣን በሚያሰቃያችሁ ሰዓት። ኦኬ ከዛ ምን አለ? ሂ ዌንት ኦን ኦኬ ዊ አር ኮንኩርድ ኢፍ ዊ ትራይ ቱ
consciously not to sin at all. Okay? ኃጢአትን ላለመስራት በተታገልን ቁጥር ኃጢአትን ላለመስራት በተታገልን ቁጥር ኮንኮር እንደረጋለን ወይ በኃጢአት እንወድቃለን እንሸነፋለን መጻፉ እንደዛ ይላል። ከኃጢአት ለመራቅ በመወከርን ቁጥር ከእግዚአብሔር ጋር ለመኖር ሲን ላለማድረግ በመወከርን ቁጥር ኃጢአት መጥቶ ይወረናል ይላል መጻፉ አይደል? እግዚአብሔር ነው የሚያገዘው። እሱ ግን ምን ይላል? በቃ ኃጢአት ሪዚስት ለማድረግ አሞክሩ ነው ማለት። ኦኬ አሞክሩ ሪዚስት ለማድረግ በመወከራችሁ ቁጥር ምን ኃጢአት ይወራችኋል ይላል ከመጻፍ ቅዱስ ጋር እንዴት አብሮ ይሄዳል ነው። እሺ ራሳችሁ መዝኑት። ኦኬ ከዛ በኋላ ምን ይላል? So when the devil says to you, do not drink, answer him, I will drink and write freely just because you tell me not to. ሰይጣን መጥቶ እንዳጠጡ ሲላችሁ ጠጡ። እንግዲህ ምን ያህል ከዲቪል ጋር ከሰይጣን ጋር ራሱ ምን ያህል ቀረበ የነበረው ሰው እንደሆነ ተመልከቱ። ሰይጣን መጥቶ እንዳጠጡ፣ የትኛው ሰይጣን ነው እንዳጠጡ እያለ ምክር የሚሰጥ? የትኛው ሰይጣን ነው? እኛ ይህንን ሰይጣን አናውቀውም። ባይዘው እንዳጠጡ የሚል ሰይጣን፣ አልኮል እንዳጠጡ የሚል ሰይጣን። ከዛ እሱ ደግሞ ምን አለ? ኦኬ ሰይጣን እንዳጠጡ ሲላችሁ ስከሩ፣ ጠጡ። ለምን? ከሴጣን ፈተና ለማምለጥ። ምን አይነት ሴጣን ነው? አንደኛ እንዳጠጡ የሚለው፣ ሁለተኛ ደግሞ የትኛው መጠጥ ነው የትኛው ስንትን ነው ከሴጣን ፈተና ኦር ሀራስመንት የሚያስመልጠው ስካር። ይሄ ራስን መሸወድ። ሰው ሰክሮ ጠጥቶ ሊወድቅ ይችላል፣ ምን ሊል ይችላል፣ ግን ከሴጣን ፈተና አያመልጥ፣ የበለጠ ፈተና ውስጥ ነው የሚወድቅ። ኦኬ። ስለዚህ ዮሐድ የነገራችሁ ነገር አለ፣ ጭንቅላታችሁ ላይ እንድታስቡት ነው። ከዛ አሁን ደግሞ በተወሰነ መልኩ የነገርኳችሁ ነገር አለ። ሉተር የምርም እሱ ህይወት ላይ ያጠኑ ሰዎች ለሂትለር ሂትለር እንግዲህ ያው ይታወቃል፣ ዓለም ላይ ባለ ታሪክ ምን ያህል ጂሾች እንዳስገደለ ምን ያህል ጨካኝ ሰው እንደነበረ ይታወቃል። ታሪክ አለ ራሱን ችለው እና ለእሱ ራሱ መንፈሳዊ አባቱ ነው የሚባለው። ማ ሉተር፣ የፕሮቴስታንቲዝም ጀማሪ። ይሄ የምር ይሄ ሰው የምር የምር እግዚአብሔር መገለጥ፣ አሁን በጥቂቱ ካወራነው ነገር አንጻር እግዚአብሔር መገለጥ ነበረው የሚለውን ነገር ራሳችሁ ሚዛን ላይ እንድታስቀምጡት ነው። ቃሉ ያሰማለን። እዮባዬ፣ በድጋሚ እዮባ አለ አለው አለው። በጣም ጥሩ። በነገራችን ላይ ኢዮቢ እኔ እንጃ ጋዲ ካነሳ እኔ እንጃ የኛውንም አንድ ላይ እንድታነሳ ነው። ሜይ ቢ አንዳንድ ሰዎች ምን አይነት እንትን ሊኖር ይችላል፣ ማንኛውም ሰው እኮ ኃጢአተኛ ነው እንግዲህ ፍጹም ሆኖ የኖረ የለም እና ሉተርም እኮ እኛ ምንም ኃጢአት አልሰራም አንልም፣ ያው ኃጢአተኛ ሊሆን ይችላል የሚል አይነት ሀሳብ ሊያነሱ ይችላሉና ይህንን ሁሉ የሚያደርገው ከመች በኋላም እንደሆነ እንደው በዚሁ አጋጣሚ አሁን ካልኩ አንጻርም እንዴት እንደሚታይ በዛው ዳሰው ባይዘዌ ከመገለጡ በኋላ ነው። አሁን ብዙዎቹ የምናወራቸው ነገሮች አንዳንዶቹ ናቸው እንጂ ይሄ መገለጥ የሚባለው ነገር እግዚአብሔር በሱ በኩል ይህን ሪፎርሜሽን ጀመረ ከተባለበት ጊዜ በኋላ ነው እና የእሱ ድግን በዛ። እሺ እዮባ ቀጥል። ለማንኛውም ኦኬ እሺ፣ ቃሉት ያሰማልን ለሁለታችሁም። ይጠጣል ብለ ሃይላንድን ስታነሳ ካሜራ አላበራም። አንድሽ ነው የምትሆነው በእርግጠኝነት አላበራም። ስታነሳ ምሳሌው በተግባር ማሳየት የአስተማሪ እንትን አየውብና፣ ሌላው ምንድን ነው ስታወራ እንግዲህ ሉተር ስለ ምንኩስናው ሲነሳ በድንጋጤ ባለበት አካባቢ መብረቅ መጣ ሲባል በገባው ድንጋጤ መሰረት ወደ ምንኩስና ቃሉ ከብዶት የገባ እንጂ ጋዲ ቅድምም ሲነግረ እንደነበረው እንደው አምኖበት እንደው ዓለም በቃኝ ብሎ የገባ ሰው አይደለም። ዓለም በቃኝ ብሎ ስላልገባ ነው አንዲትን መነኩሴ አሳስቶ ይዞ ወጥቶ የራሱንም የመነኩሴቷንም ህይወት ሲያበላሽ የምናየውና ከጽጌ ስጦታው ጋር ተመሳሰለብኝ። የተሐድሶ ጽጌ ስጦታው እንዲህ አይነት ነገር አለበት። አንዲትን መነኩሴ አስኮብልሎ እንዳገባ ከዛም በኋላ በጣም ረጅም ዘመን በህመም ላይ እንዳለች ወይ እንዳሉ አውቃለሁ። እና እግዚአብሔር ለማንኛውም ምህረትን ያምጣላቸው። እንግዲህ ስለ ሉተር እንግዲህ መገለጡ መጣ ከተባለበት በኋላ ሰውዬው በጣም የጤና ችግር፣ እኔ እንደውም አንዳንድ ጊዜ ይገርመኛል እምነት መስራቾች ብዙ ጊዜ ጤነኛ አይደሉም። በአንድ በኩል መሐመድን ስናይ እሱም ጤነኛ አልነበረም፣ እንደው ሰይጣን ያሰቃየኛል ይል ነበረ። ይሄኛውም ሲመጣ በጣም ይሰቃይ የነበረ ሰው ነው። እኔ እንደውም ክርስቶስን ትኩር ብዬ ሳየው ይቅር ይበለኝና ሴጣንን የማይመስለኛል እስከሚል ድረስ የደረሰ በጣም ደፋር አንደበቱ ያልተገራ አይነት ሰው ነበር። እግዚአብሔርን ቃል በቃል የሰደበው ስድብ አለ። ቃል በቃል ልክ የሆነን ሰው እንደምትሰድቡት አጸያፍ ተብሎ እንደሚባለው እንደዛ የተሳደበበት አለ እና ልክ ወንድሞቼ እንደደበራቸው እኔም ደብሮኝ ነው የማልናገረው፣ ግን ደስ አይልም። እና የምናነሳውም ደግሞ ለምንድን ነው ሲባል የአንድ ትልቅ እምነት ነው ተብሎ የሚወራለት
በጣም ታሪኩን ለማሸብረቅ የተሞከረለት በ1483 ዓመተ ምህረት አካባቢ ላይ የተወለደ ሉተር የሚባል ሰው አለ። ከዚህ በፊት አንድ ሶፊያ የምትባል እህታችን መታበጠየቀችን ጊዜ ተናገርኩት አንድ ነገር ነበር፣ ዛሬም ልድገምላችሁ። ሉተር ከመወለዱ በፊት የአንገታችን ክር ይቀድማል። ክርስትናችን አይደለም ያልኩት፣ አንገታችን ላይ ያለው ክር እንኳን የሉተርን እድሜ ይቀድማል፣ አይገናኙም። የአንገታችን ክር በአምስተኛው ክፍለ ዘመን የነበረ የክርስትና ስርዓት ነው። አንገታችን ላይ የምናደርገው ክር ማለት ነው። የተጠመቁና ያልተጠመቁ የሚለዩበት በሰዓቱ የአንገታችን ክር እሱን ያሳያል። ሉተር ከመነሳቱ ብዙ ዓመት በፊት ማለት ነው። ስለዚህ ለክርስትና እንግዳ ተብሎ የሚጠራ ሰው ነው ሉተር። ለክርስትና እንግዳ ተብሎ የሚጠራ ሰው ነው እና ሉተር ከካቶሊክ ቤተክርስቲያን ድሮም በህይወት ባልሆነ ልምምድ ወደ ምንኩስና ገባ። አምኖበት ስላልገባ ያለበት የስጋ ድካም ነበረ። ከዛ የተነሳ ደግሞ ሲወጣ እንመለከታለን። ቅድም እንዳልነው ግን የምናነሳው የሰው ኃጢአት ለመቁጠር አይደለም። ለኃጢአቱ እግዚአብሔር ምሕረት ይስጠው። ቤተክርስቲያን ለየትኛውም ሰው ይቅርታን ትለምናለች እንደምታውቁትና እኛም ምሕረትን ይስጠው ብለን እንለምናለን። ግን ደግሞ የእምነት መስራች ነውና ብዙዎች አቆለጳጵሰው እንደው ቤተክርስቲያንን ያገኛት ልክ ጠፍታ ልክ መርፌ ፈልጋችሁ ስታገኙ አይነት እንደዛ አይነት ስሜት ይፈጥርባቸዋል ብዙዎች ጋርና ቤተክርስቲያንን ከበደሉ ሰዎች መካከል አንዱ እሱ ነው። ወይንም ደግሞ ለክርስቲያኖች ብዙ መሰናክልን ከፈጠሩ ሰዎች መካከል ነው ሉተር እንጂ ለቤተክርስቲያን ጽድቁ አይደለም ወይም ለቤተክርስቲያን በረከቱ አይደለም ሉተር። አንዳንድ ጊዜ በፊትም እናነሳዋለን። በእርግጥ ስለ ሉተር ትምህርቶች ስናነሳ እንደው ምስክርነቱን አምነንበት እንደው ተገርመን ተደንቀን አይደለም፣ ጀማሪያቸውን አለመምሰላቸውን ለማሳየት ብቻ ነው እንጂ የሉተርን ትምህርት እንደው የቤተክርስቲያን አባቶች ከገለጹት በላይ ገልጾ አይደለም፣ አይደለም። ይሄ መታወቅ አለበት። የቤተክርስቲያናችንን ትምህርት የምናምነውን ጥንቱኑ አባቶች የገለጹትን ያመነውን አምተን ስናሳይ ምንን ታርጌት አድርገን ነው? እነዚህ ሰዎች ወይም በሱ የተፈጠሩ ሰዎች በሉተር የተሰሩ ሰዎች አባታቸውን እንደማይመስሉ ሉተርን እንኳን እንደማይመስሉ ለማሳየት ነው ማለት ነው። ይሄ መታወቅ አለበት። የተለያዩ ኤዲሽኖች አሉ። የሉተር ኤርላንግ የሚባል ወይንም ደግሞ ዋይማር የሚባል ኤዲሽን አለ፣ ሌሎችም አሉ። እነኚህ ላይ ያሉትን ሁለት ነገሮች ላንሳ። የመጀመሪያው ሉተር በጣም ልቡ ጠንካራ የነበረ ሰው ነው ማለት ትዕቢት የሞላበት ሰው ነው። ምን ይላል መሰላችሁ? የእኔን አስተምሮ የማይቀበል ማንም ቢኖር ሊድን አይችልም ይላል። እየተመለከታችሁ ነው? የእኔን አስተምሮ የማይቀበል ማንም ቢኖር ሊድን አይችልም። ማንም ሰው ቢሆን አለ በእኔ ላይ በተቃውሞ ሊነሳብኝ አይገባም፣ እኔ ልትቃወም አይገባም፣ ሰው አልሳሳትም እያለ ነው። ወንድሞቻችን ኖራው መጽሐፍ ቅዱስ ብቻ ነው የማይሳሳተው ይላሉ። እሱን እምነታቸውን ቅድም ዮሐዴ እንዳለው ሽንት ቤት ቁጭ ብሎ የፈጠረው ሶላ ፊዴ ወይም እምነት ብቻ የሚለው የሰራላቸው ሰው እኔ አልሳሳትም ብሎ ያምን ነበረ። ይሄ ዋይማር ኤዲሽን ላይ 18ኛው አንቀጽ 401 ላይ ገጹ ማለት ነው ገጽ 401 ላይ ይገኛል። ስለዚህ ሉተር ምን ሲል እናያለን? የእኔን አስተምሮ ለመቀበል አትችሉም፣ ብታደርጉ ሳትድኑ የሚልን ነገር ሲናገር እንመለከታለን። ኤርላንግ ኤዲሽን ላይ ደግሞ 16ኛው አንቀጽ 254ኛው ገጽ ላይ ደግሞ እንዲህ ይላል፣ እምነት ሁሉንም ኃጢአት ይደመስሳል። አንዳንድ ጊዜ ለዲያብሎስ ካለን ጥላቻ፣ ቅድም ዮሐዴ ብሎታል፣ ካለን ጥላቻና ንቀት የተነሳ የሆነ ኃጢአት መስራት አስፈላጊ ነው። ኃጢአትን ብንሰራ ምን ችግር አለው ይላል። ደግሜ ማንሳት ያስፈለገ ለምንድን ነው? የፕሮቴስታንትን አስተምሮ ተመልከቱ። ድህነት አይታጣም ወደሚል ካልቪኒስታዊ ትምህርት እየሄዱ ነው። ሉተር እንደዛ ባያምንም ማለት ነው። ሉተር እንደዛ ባያምንም ወደዛ መሄዳቸው ምንን ያሳያል? እንግዲህ ስለ ድምፁ ይቅርታ ጠይቃለሁ። ምንን ያሳያል ሲባል ሰዎች ወደ ምን እየሄዱ እንደሆነ ወይንም ደግሞ አሁን ያሉ ፕሮቴስታንቶች ኃጢአትን ብንሰራ ምን ችግር አለው ወደ ማለት እየሄዱ እንደሆነ እንረዳለን። ልክ አባታቸው እንዳለው ግን ደግሞ ምን ሲያደርጉ እናያለን? በጣም የተለየ አይነት ቅድስና ያለ ይመስል ቅዱሳን ቅዱሳን እየተባባሉ ይጠራራሉ። ሉተር ግን ኃጢአትን ብንሰራ ምን ችግር አለው ይላል። ለምን ሲባል ለቃሉ አለመታመኑን ያሳያል። ሌሎች ያነሳቸው ነገሮች አሉ አጠር አድርጌ ልናገር።
ስለ መጠጥ ቀደም ዮሐዲ ስለተጠቀሰው የመጠጧን ፓርት ለዝለላትና ስለ ጋብቻ የተናገረውን ደግሞ ለናገር እንደዚህ ይላል። በጋብቻ ውስጥ ያለው ህይወት ከዝሙት ወይም ከአመንዝራ በምንም የማይለይ ኃጢአት ነው ይላል። ምንን? በጋብቻ ውስጥ ያለውን ስርዓት ወይም በጋብቻ ውስጥ መሆንን ራሱ ማለት ነው። ይሄ ሰው ምንን ያስፋፋ ይመስላችኋል? ጋብቻ ውስጥ ያለን ነገር ማራከስ ከጀመረና ኃጢአት ነው ካለ ሰዎች ምንን ይጠላሉ? ጋብቻን። ጋብቻን መጥላት በነገራችን ላይ ለሀገር ራሱ ውድቀትን ያመጣል። ተውት የጽድቅ መንገዱን ፖለቲካውን ብታዩት እንኳን አንዳንድ ሀገሮች ለምሳሌ በህዝብ ብዛት ይሰቃያሉ አይደል? የወንድ ቁጥር ሲያንስ ጭንቅ ነው፣ የሴት ቁጥር ሲያንስ ጭንቅ ነው። ለምን ሲባል ያቺ ሀገር ቀጣይነቷ ስጋቱ ስለሚወድቅ። የዚህ ሰውዬን ትምህርት ተመልከቱ። ጋብቻ ውስጥ ያለውን ልምምድ ወይም ህይወት ዝሙት ነው ብሎታል። ዝሙት ደግሞ ኃጢአት ነው ይላል መጽሐፍ። ስለዚህ ሰው ምን ይጠላል ማለት ነው? ጋብቻ ሲንግል የሆኑ ሰዎችን ያፈራል ማለት ነው። ስለዚህ የእግዚአብሔርን ትውልድ ሊገታ የሚችል ሐሳብን ይናገራል። ይህን ሐሳብ የገዙ ሰዎች ቢኖሩ ከእግዚአብሔር እቅድ ወጥተዋል። ብዙ ተባዙ የሚለውን ትምህርት እንዲስቱ አድርጓል። ይህን የት እናገኛለን? ዋይማር ኤዲሽን ምዕራፍ ቅጽ 8 654ኛው ገጽ ላይ እናገኛለን። ሌላኛው በዚሁ ኤዲሽን ላይ 12ኛው አንቀጽ 94ኛው ገጽ ላይ ደግሞ እንዲህ ይላል፣ ሴቶች የተፈጠሩት ወይ ሚስቶች ሊሆኑ ነው ወይ ሚስቶች ሊሆኑ ነው፣ ሴቶች የተፈጠሩት ሚስቶች ሊሆኑ ነው፣ አለዚያ ደግሞ ሴተኛ አዳሪ ሊሆኑ ነው ይላል። ሰምታችኋል? ሚስት ልትሆን የተፈጠረችው ምን አለ ምን አለ? ሴቶች የተፈጠሩት ወይ ሚስቶች ሊሆኑ ነው፣ አለዚያ ደግሞ ሴተኛ አዳሪዎች ሊሆኑ ነው። የት ነው የምናገኘው? ዋይማር ኤዲሽን 12ኛው አንቀጽ ገጽ 94 ላይ ሚስት ካልሆነች ሴተኛ አዳሪ ነው የምትሆነው፣ አማራጭ የላትም ነው እያለ ያለው። ሌላ ደግሞ በኤርላንግ ኤዲሽን ላይ ደግሞ እንደዚህ ይላል፣ አንቺ ሚስት ይላል ወይም ሚስትን አንቺ ይልና ይህን የምትፈልጊ ከሆነ ሌላ የምትፈልግ አለች ይላል። ይህን የማትፈልጊ ከሆነ ሌላ የምትፈልግ አለች፣ ሚስትህ ካልፈለገች ሰራተኛን ውሰዳት ይላል። ከላይ የሚያስቀምጣቸው ነገሮች አሉ። ከዛን ግን እንደው ሚስት ካልፈለገች ሰራተኛን ውሰዳት ብሎ ይናገራል። ኤርላንግ ኤዲሽን 20ኛው አንቀጽ ገጽ 72 ላይ ወንድ ከአንድ ሚስት በላይ እንዳያገባ አልተከለከለም ይላል። ደግሞ ሲፈልግ ደግሞ መሐመድን የሚሆንባችሁ ወንድ ከአንድ በላይ አታግባ ተብሎ አልተከለከለም እያለ ስለዚህ አግበስብስ የሚል ትምህርትም እየሰጠ ነው ማለት ነው። መጽሐፍ ቅዱስ እንዲፈቅዳል። ይሄ ሰው የሆነ ሰዓት ቁርአን የሚያነባ ይመስላችሁ? ከዛ ወስዶ የክርስትና ትምህርት የሚል ይሄን ኤርላንግ ኤዲሽን ላይ 20ኛው አንቀጽ ገጽ 72 ላይ ይገኛል። ኤርላንግ ኤዲሽን 33ኛው አንቀጽ 327 ላይ ወይ ዮሐዴ? አይ እነዚህ ሁለቱ ክፍሎች ስታነብ እኮ ግራ ገባኝ። ከቁርአን ነው እንደሚያነበው ይሄ እጭ ሰራተኛህንም ከዛ ቀጥሎ ደግሞ ከአንድ በላይም ስትል ቁርአኑን ቀድሞ ወርደሎት ነበር ደው ቁርአን ደርሶታል እሱ ጋር እያልኩኝ እኮ እንደዛ ነው። እንግዲህ ምንድን ነው መሰላችሁ፣ እንግዲህ በዚህ ሰው ህይወት ውስጥ ሄድ መለስ ያሉ ነገሮች እናያለን። ጋዲ አንዳንዴ ትምህርቶቹን ሲያርምም እንመለከታለን፣ አንዳንዴ ደግሞ ሲያበሳቸው እንመለከታለን። ስለዚህ የተረጋጋ ህይወት የለውም። የተረጋጋ ህይወት የሌለው ሰው የተረጋጋ እምነት ሊመሰረትልህ እንዴት ይችላል? ሲጀመር የሆነ ሰው እምነት ሊመሰረት አይችልም ከጀምሩ። እምነት አንድ ጊዜ የተሰጠ ይሁዳ እንደሚናገረው በመልእክቱ አንድ ምዕራፍ አለ ቁጥር 3 ላይ ለቅዱሳን ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ ጽፍላችኋል ይላል። ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት፣ እቺ ሃይማኖት ስለምን ተባለች? ስለመዳን፣ ስለመዳናችሁ ልጽፍላችሁ ስለሚል ማለት ነው። የሆነ ሰዓት የሆነ ሰው ተነስቶ እምነትን ሊመሰርት አይችልም። ግን እንደዛ አይነት ነገር ካስተማረ እሱ ምንድን ነው ማለት ነው? የራሱን ፈጠራ የሚያራምድ ወይንም ደግሞ ይሄ ጣዖት እንደማምለክ ነው። በቃ ለጣዖት አምልኮ ይጠራል ማለት ነው። ሌላ ነገር የለውም። ሉተር ከአይሁዶች ጋር ተያይዞ ደግሞ የሚናገረው ነገር አለ። ላሳጥረውና እችን ብቻ አንብቤ ጨርሳለሁኝ።
ከአይሁዶች ጋር እንግዲህ ዘረኛ ነው ለሂትለር መነሳት መሰረት እንደሆነ ጋዲ ቀደም ነግሮናል። ስለዚህ ከዛ ጋር ተያይዞ ስለ መንግስት ያወቃቀር የሚናገራቸው ነገሮች አሉ። ለምን ሲባል ፖለቲካ ውስጥ ዘቅጦ የገባና ዘረኛም ስለነበረ ሰውየው አንዳንድ በድፍረት የሚናገራቸው ነገሮች አሉ። ለምሳሌ ዋይማር ኤዲሽን ላይ 53ኛው አንቀጽ ገጽ 525 ላይ እንዲላል ሀብትና ንብረታቸውን ሁሉ ቀሟቸው ይላል። እንግዲህ አይሁዶችን ነው ይሄን ይያለ ያለው። ሀብትና ንብረታቸውን ሁሉ ቀሟቸው፣ ወጣት ወንድና ሴት አይሁዶችን ያላቸው ንብረታቸውን ሁሉ ወሰዱባቸውና ከሀገር አባሯቸው፣ አይሁድ ከሀገራችን መባረር አለባቸው ይላል። ታርጌት አድርጎ ማንን አለ? አይሁዶች። አያችሁ፣ አይሁዶችን እንዲህ ነው የሚጠላው። አይሁድን በዚህ ልክ ይጠላል። ደግሞ ግደሏቸው፣ ንብረታቸውን ውሰዱ፣ የተረፉትስ ከሀገር ይውጡ እያለ የሚናገር ሰው ነው። በዚሁ ኤዲሽን ላይ 53ኛው አንቀጽ ላይ ገጽ ቅድም 25 ላይ ነው 525 ላይ ነው አሁን ደግሞ 502 ላይ እንዲህ ይላል፣ አይሁድ ሌሎች ሌቦች ከሚሰቀሉበት መስቀያ 7 እጥፍ ከፍ ባለ እንጨት ላይ ሊሰቀሉ ይገባቸዋል። እየተመለከታችሁ ነው? አይሁዶች ሌቦች ከሚሰቀሉበት አለ ከተለመደው ሌቦች ከሚሰቀሉበት 7 እጥፍ ከፍ ያለ እንጨት ላይ ሊሰቀሉ ይገባቸዋል። ማርቲን ሉተር ማለት ይሄ ነው። አይሁዶችን በዚህ ልክ ይጠላ የነበረ ሰው ነው። ስለ ስካሩ ቅድም ተነግሯል። ሰክሮ ሰክሮ ጨባሽ ነበር። በቃ ሰው ይጨብሳል፣ በዛው ድርሰት ይደርሳል። ፕሮቴስታንት መነሻው ይሄ ነው። በቃ እዛው የሚያስባቸው ሀሳቦች አሉ፣ እዛ ያሰባቸውን ደግሞ እምነት አድርጎ ይይዛቸዋል ሰውየው ማለት ነው። ከክርስቶስ ይልቅ በሚስቴና በልጆች ይመካለው የሚል ሰው እኮ ነው። በሚስቴና በተማሪዎች ይመካለው የሚል ሰው ነው ሉተር። ይሄን የእምነት መሰረት አድርገ ወይም እምነት መስራች ሆኖ እንዴት ነው ልትይዘው የምትችለው? አይ እኔ እንደ እግዚአብሔር ቃል ነው የሚል መደበቂያ አለ። እቺን ነገር ብቻ እንትን ልበልና ልጨርስ። እንደ እግዚአብሔር ቃል ነው የምቀበለው ይሉናል። ማንን? ሉተርን። ለምሳሌ ሉተር ለምሳሌ 5 ሶላዎችን ሰራ አይደለ? 5ቱ ሶላ የሉተር ማን የፕሮቴስታንት መሰረት ናቸው። እንደውም ሁሉም አሁን ላይ አንድ የምንሆንባቸው ናቸው ይላሉ። ስለዚህ አንድ ያደረጋቸው ሉተር ነው። መጽሐፍ ቅዱስ አንድ የሚያደርጋችሁ ማን ነው የሚለው? ክርስቶስ። ክርስቶስ ራሱ ስለማን ነው አንድ ስለ ቤተክርስቲያን አንድነት ሲናገር አንድነትን ከማን ጋር እያያዘው? እኛ አንድ እንደሆንን እነርሱም አንድ ይሆኑ ዘንድ አለ አይደለ? ይሄ ብቻ ግን አይደለም። ጳውሎስ ደግሞ አንዱን እንጀራ እንካፈላለንና ከእርሱ የተነሳ ስንት እንሆናለን አለ? አንድ። ከክርስቶስ የተነሳ ነው አንድነታችን። እነሱስ ከማን የተነሳ ነው አንድነታቸው? ከሉተር። ሉተር ከሰራው 5ቱ ሶላዎች ማለት ነው። 5ቱ ሶላዎችን መዝናቸው ከተባለ ደግሞ በመጽሐፍ ቅዱስ እናያቸው። አንዱም መጽሐፍ ቅዱስ አይደለም። እምነት ብቻ ይላል፣ እምነት ብቻ የሚል የለም። በነገራችን ላይ ሉተር እምነት ብቻ ሲል ዛሬ ያሉ ፕሮቴስታንቶች እንደሚሉት አይደለም። እሱ እምነት ብቻ ሲል ጥምቀትን የጌታን ስጋና ደም ተቀብሎ ነው። አሁን ያሉት ይክዱታል። ግን እንደዛም ቢሆን እምነት ብቻ የመጽሐፍ ቅዱስ ያስተምረው አይደለም። ሶላ ስክሪፕቹራ ይልሃል። ከየት አመጣው? ከየት አመጣው? ሶላ ስክሪፕቹራ ሲባል ከራሱ በጊዜው ካቶሊክን እቃወማለሁ ብሎ ቢያነሳቸውን ሀሳቦች ሁሉ የክርስትና ትምህርት አድርጎ ይዛቸው ነበረ። በኋላ ላይ የተነሱ ሰዎችም የእሱን ይዘው ሮጡ እንጂ ከምን አንጻር የሚለውን ቢመረምሩ ኖሮ በዚህ ልክ ክርስትናን ባላጠለሹ ነበረ። ስለዚህ ሉተር በክርስትና ታሪክ ውስጥ ከተነሱ ሀዳሲያን ይሏቸዋል። ማደሳቸው አይታየንም። ሊታደስ የሚችል ነገርም ሲያድሱ አላየንም። እውነት ነው፣ ካቶሊክ ላይ ልክ ያልሆኑ ነገሮች አይቷል። ልክ ያልሆኑ ነገሮችን ግን ልክ የሆኑትን ነገሮች ለመጣሻ ተጠቅሟቸዋል። ይሄ መሰረታዊ ጉዳይ ነው። ለምሳሌ የካቶሊክ ፖፕ ማይሳሳት ነው ተብሎ መነገሩ ስህተት ነው። እነዛ መባሉ ስህተት መሆኑ ወይንም ደግሞ ያን መቃወሙ ደግሞ እሱ ልክ መሆኑ እንዳለ ሆኖ ከቤተ ክርስቲያን መውጣት ግን ልክ አይደለም። የራስን ቸርች ማቋቋም ደግሞ ልክ አይደለም። ግልጽ ነው። ሌሎችም ካቶሊክን ተሳስታለች ብለው የሚጠቅሱ ፕሮቴስታንቶች ካላችሁ ካቶሊክ ተሳሳተች ተብለው የሚባልባቸው መስመሮች አሉ። አንዳንድ ፈር የለቀቁ በዘመን ውስጥ የነበሩ ጉዳዮች አሉ። ልክ እሱ ምንድን ነው ከገዳም ሲሄድ ተወክሎ ከነበረበት አለቃ ተደርጎ ለአንድ ቸርች መጋቢ ተደርጎ ተሹሞ ነበር። ከዛ ለስብሰባ ሲሄድ ሮም ላይ ያየው ነገር ነበረ እና ካያቸው ነገሮች አንጻር ሪያክት ሲያደርግ ያደረገበት መንገድ ለቤተ ክርስቲያን
መጥፎን ጠባሳ ጥሎ አልፏል ወይም ለክርስቲያኖች ወይም በክርስትና ታሪክ ውስጥ ምክንያቱም ዛሬ ድረስ ላሉ መከፋፈሎች ምክንያት ሆኗል። ለምን ሲባል የእንደራሴ ትርጉም ውጤት ስለሆነ እንደራሱ ይተረጉማል እሱን የተከተሉሉ እንደራሳቸው ይተረጉማሉ። ልክ ሁሉ መጽሐፍ ቅዱስ አንብቦ ሲተረጉሙ ከሱ ይገነጠላሉ። እሱ ዘሩ በስቶለታል። የሉተር ዘር የበዛው ግን በምን ፍቅና ነው? የሚያሳዝነው እሱ ነው። ሶ ለጥፋት ምክንያት ሆነ፣ በሰራቸው ስህተቶች ለጥፋት ምክንያት ሆኗልና ዛሬም ፕሮቴስታንት ትምህርት ውስጥ ያላችሁ ሉተር ብቻ አይደለም ካልቪንን ማንሳት እንችላለን። ካቶሊክ ቤተክርስቲያን ላይ የነበረ ሰው ነበር እሱ። እሱም የራሱን እምነት መስርቶ ይወጣ ሰው ነው። ሁሉም እንደዚህ የየራሳቸውን አንዳንዱማ ተኝተው ሲነሱ ህልም ያያሉ። ከዛ ራእይ ተገለጠልኝ ይላል። አሁን የአድቬንቲስት እምነት መስራች እንደዚህ ነው። አሜሪካ ሀገር ይኖር የነበረ አንድ ሰው ነው። ዓለማችን በዚህ ቀን የሆነ ምናምን 12 ታልፋለች አለ። ከዛን ቢጠበቅ ያላቸውን ሸጠው ምናምን ምናምን አዳሜ በቃ ርቃኑን ሆኖ ልክ ኢትዮጵያ ውስጥ ሊያደርጉ የነበረው የሆነ ሰዓት እንደዚህ አይነት ድራማ ለመፍጠር ተሞክሯል። አሁን በቅርብ ሄራ ያ ምናምን የሚባል ውስብስብ ነገር አለ እና እነሱ እንዳደረጉት ማለት ነው። ልክ ቢጠበቅ አያልፍም፣ ቢጠበቅ አያልፍም። ከዛ ተከፈሉ። ግማሹ ቅዳሜን ይክዳል። እንግዲህ የሰባተኛ ቀን አማኝ ነው የሚባሉትም እና ቅዳሜን በልዩ መንገድ ያከብራሉ፣ ግማሹ አያከብርም። እና እንደዚህ አይነት ውስብስብ ውስጥ ገቡ። ለምን ሲባል ተኝቶ ሲነሳ በፈጠረው ህልም ማለት ነው። ሶ የሉተርም መነሻ ይሄ ነው። ተኝቶ ሲነሳ ሰክሮም ሲነሳ የሚፈጥራቸው የራሱ ሀሳቦች አሉ። በእነኛ ሀሳቦች ላይ ተመስርቶ የሚናገራቸውና የሚያደርጋቸው ነገሮች አሉ። በእነሱ ላይ ደግሞ የተመሰረቱ ብዙ ህዝብና አህዛብ ፕሮቴስታንት የሚባለው ስብስብ ውስጥ አሉ። ጌታ ምሕረቱን ይላክላችሁ፣ ሰው ከመከተል ያድናችሁ። ዛሬም የምንለው ይህን ነው። ሉተርን ስናነሳ የሉተርን ኃጢአት ለመቁጠር አይደለም። ስንጀምር ኃጢአቱን ሁሉ ይቅር ይበለው እግዚአብሔር በምሕረት ይጎብኘው ብለን ነው የምንጀምረው። ግን እሱ ላይ ተመስረታችኋልና መሰረታችሁ ልክ አይደለም ብለን የክርስትናን መንገድ እንድታዩ ብቻ ነው ፍላጎታችን። ይሄ መታወቅ አለበት እንጂ የሉተርን ማንነት መዘርዘር አይደለም። ብዙ ብናወራላቸው የማይሰለቹን የቤተ ክርስቲያን ትምህርቶች አሉ። ጌታ ኢየሱስ አለ፣ ተነግሮ ተነግሮ ሰዓትና ደቂቃ የማይበቃው ቅዱሳን አሉ፣ ህይወታቸው የሚያስተምር ትምህርቶች አሉ፣ ብዙ ነገር አለ። ግን ትምህርት ነውና ብዙዎች ከሃይማኖት ሸሽተዋልና ትማሩበት ዘንድ ነው። ሰላም ክርስቶስ ይብዛላችሁ። ቃሉት ያሰማልን። ዮባዬ በእድሜ በጸጋ ይጠብቅልን። እስቲ አንዴ አንትሽ ኮመንቱን ሆን አድርገው ወንድሞቻችን በምን መልኩ ቃሉት ያሰማልን። ዮባዬ ጥሩ ጥሩ ሀሳቦችን ያነሳው፣ በጣም ጥሩ ጥሩ ሀሳቦችን ያነሳው። ታብታቡን በደንብ ከፍ አድርጉት። ያው የአንትሽንም ቦታ እዛው እግረ መንገዴን አድሬስ ላድርገው። ያው መስማት ያለባችሁን ነገር የምትሰሙ ሰዎች በንጹህ ልብ ስሙ። ቅድም እንደተባለው የጥላቻ ነገር አይደለም፣ ኦረንትን ለማለት አይደለም። አንድ ነገር ዮባ እየተናገረ አንድ ትዝ ያለኝ ነገር አለ። ሁሌ ሰዎች የሚጀምሩት ነገር ቅዠት ነው መጨረሻው ብዙ ጊዜ። አሁን ሰቨንዝ ዴይ አድቬንቲስትን ዮባ ሲናገር ምን ትዝ አለኝ? ጆቫስ ፊትነሶች የእነሱ እንቅስቃሴ ትዝ አለኝ። እና ያው 1880 አካባቢ ነው የተጀመረው። ቻርልስ ረስል የሚባል ሰው ነው የጆቫስ ፊትነስን እንቅስቃሴ ጀመረው። እና እርሱም ምን አይነት ነገር አሁን ዮባ እንደተናገረው ምን አይነት ነገር ጀምሮ ነበረ? የዓለም መጨረሻ ላይ ሁሉም ራእይ የሚታያቸው መሰለኝ፣ ሴጣን ሙድ የሚይዝባቸው በዛ ነው መሰለኝ። እና የዓለም መጨረሻ 1910 ምናምን ውስጥ ሀፕን ያደርጋል ብሎ ተናግሮ ነገር ግን ይጠበቃል። እንዲሁ የጆቫስ ዊትነስ ጀማሪም ቻርልስ ረስል ይጠበቃል። ወፍ የምን ዓለም መጨረሻ ነው? ከዛ በኋላ ጆቫስ ዊትነሶች በኋላ ላይ ነው የራሳቸውን ዶክትሪን ምን አደረጉ? አሜ እንዳደረጉ ሲያስተካክሉ እንመለከታለን። እና ዮባ ያላቸው ላይ የተወሰነ ነገር ቃሉት ያሰማልን። ዮባ የተናገረውን ነገር እንዳለውን አንድ ሁለት ነገር ልጨምርና አንድ ነገር ሰዎች እንዲያስቡ ፈለጉ። አንተ እሺ፣ ያው እንግዲህ ድጋሚ ትላለህ፣ እነዚህን ሰዎች እናስቀይማቸው በኋላ ስለምንከፍትላቸው ችግር የለውም። እንደ ልብ እንከፍትላቸዋለን። እዮባ ቅድምም ብሎ ተናገረ፣ ሉተር እንዲህ ብሎ የተናገረው ነገር አለ ብሎ ነበር። ሁኤቨር ሪጀክትስ ማይ ዶክትሪን ካናት ቢ ሴቭድ። ኦኬ፣ ኖባዲ ሹድ ራይዝ አፕ አጌንስት ሚ። ሁኤቨር ሪጀክትስ ማይ ዶክትሪን ካናት ቢ ሴቭድ። ኦኬ፣ የኔን ትምህርት የማይቀበል ማንም ሰው አይድንም፣ ካናት ቢ ሴቭድ። ይህንን ነገር እንደው ይሄ መገለጥ የምርስ ሉተር ነው ብለን እናስብና ይህን የሉተር ትምህርት ይዘን ብንመለከት ዛሬ ኢትዮጵያ ውስጥ ያሉት ከሉተራን ቤተክርስቲያን ከመካነ ኢየሱስ ቤተክርስቲያን ውጭ 99% አይድኑ። የሉተርን ይህንን ንግግር ብንይዝ ለምን የኔን ዶክትሪን የማይቀበል ሰው አይደለም የኔን ትምህርት የማይቀበል አይደለም ብሎ ተናግሯል። ማ ራሱ ሉተር።
ፕሮቴስታንቶች እንድታስቡ ነው የእምነታችሁ ጀማሪ ምን እንደሆነ። በጣም በሚያስቁ ሁኔታ ምን ብሎ ተናግሯሉ ሰልመሰላችሁ? If I can no longer pray, I can at least curse ይላል። ኦኬ መጸለይ ማልችል ከሆነ ሲደክመኝ ወር መጸለይ ማልችል ከሆነ ምን እላለሁ? አረ ቀደም ይሁድ ነግሮናል እራገማለሁ። I can at least curse ቢያንስ መራገም ይችላል ይልና በጣም በሚያስቁ ሁኔታ አባታችን ወይ የሚለው ጸሎት እንዳለ ሆኖ አባታችን ወይ ማልጸልይ ከሆነ ይላል እንዴ ይላል I will no longer say hallowed by your name but curse and blast and damn the name of papist ይላል። ኦኬ ኦኬ ስምህ ይቀደስ አባታችን ላይ ያለ አባታችን ወይ በሰማያት የምትኖር ስምህ ይቀደስ የሚለውን አልልም። ኦኬ ማልጸልይ ከሆነ ምን ይላል በዛ ቦታ? አይ ዊል ከርስ ይልና ምን እያለ መሰላችሁ? ከርስ የሚያደርገው አይ ዊል ከርስ ኤንድ ብላስት ኤንድ ዳም ዘ ኔም ኦፍ ዘ ፓፒስት። ኦኬ የፖፑን የካቶሊክ ቤተክርስቲያንን ፖፕ ስሙ የተረገመ ይሁን እያልኩ ከርስ አደርጋለሁ ማልጸልይ ከሆነ። ይሄ ነገር እንግዲህ አስቡት፣ ሪፎርሜሽኑን ከጀመረ በኋላ ነው ይሰው እንዲህ እያለ የሚናገረው። ኦኬ እንዲህ እያለ የሚናገረው መንግስት ትምጣ አልልም። አይ ዊል ኖ ሎንገር ሴይ ዩር ኪንግደም ሻል ካም በት ዊል ሪፒት ደጋግሜ የምንላለው ከርስ ኤንድ ዳም ዘ ፓፒስት ኤንድ ሴንድ ኢት ቱ ፐርዲሽን። ኦኬ ወደ ጥፋት ይመራል የተረገመ ይሁን ማ ጳጳሱ የካቶሊኩ ፖፕ። የትኛው ክርስትና እንደዚህ ያስተማረው ነው አሁን ጥያቄው? አሁን የሰውዬ በምን ሚዛን ቅድም አቡ እንዳለ አሁን እኛ ኃጢአት መዘርዘር ሳይሆን ይሄ እንዴት ነው እግዚአብሔር ይህንን ሰውዬ እንደ መሳሪያ የተጠቀመው? እንዴ ለሚያሳድዷችሁ ጸልዩ ነው መጽሐፉ የሚለው። ኦኬ ቀኝን ለሚመታ ግራህን ስጥ ነው የሚለው። ኦኬ ወንድሙን ጨርቃን ብሎ የሚሳደብ ሰው ራሱ የገሃነም ፍርድ ይገባዋል ነው የሚለው መጽሐፍ ቅዱስ ጌታ ሲናገር። ምን እያለ ነው? ጭራሽ ጸሎት ማልጸልይ ከሆነ የተረገመ ይሁን ፖፑ፣ የተረገመ ይሁን ወደ ጥፋት ሂድ፣ ሴንድ ሂም ቱ ፐርዲሽን እያልኩ ከርስ አደርጋለሁ። ይሄ ሰውዬ የምር እግዚአብሔር ይህንን ሰውዬ ተጠቅሞ የምርስ ለውጥ ያመጣ ሰው ነው ወይ ታድሶ የሚያመጣ አይነት ሰው ነው የሚለው ነገር እንድትመረምሩት። ኦኬ በምንም ታምር ሊያመጣ አይችልም። ቅድም ወንድሞቼ እኔ ጌታ መድኃኒዓለም ይቅር ይበለኝና ቴብል ቶክ ላይ አለ። ኦኬ እግዚአብሔር አምላክ ይቅር ይበለኝ ይህን ነገር ስለምናገር፣ ወንድሞች ያለፉት ነገር አለ፣ ነገር ግን መናገር ስላለብን ነው። ይቅር ይበለኝ መድኃኒዓለም። ሉተር ስለ እግዚአብሔር ሲናገር እግዚአብሔር አምላክ ይቅር ይበለኝ በድጋሚ ምን ብሎ ተናግረዋል? ጋድ ኢዝ ስቱፒድ ብሎ ተናግረዋል። ለምሰሙ ሰዎችም በጣም ይቅርታ እንደዚህ ነገር ስለምሰሙ። እግዚአብሔር ምን አለው? ጋድ ኢዝ ስቱፒድ፣ እግዚአብሔርን ደደብ ብሎ የተሳደበ ሰው ነው ይሄ። እንዴት እንደው ንጹህ ልብ ያለ ሰው ሃው አሁን ቴብል ቶክ ላይ ታገኙታላችሁ። ነምበር 963 963 ቁጥር ላይ ታገኙታላችሁ። ጋድ ኢዝ ስቱፒድ፣ እግዚአብሔር ደደብ ነው ብሎ የተናገረ ሰው እስቲ ሰሚው ራሱ ያገናዝብ። ይሄ ሰውዬ እንግዲህ አስቡት ሪፎርሜሽኑን ከጀመረ በኋላ ነው። ኦኬ ከዛ ጋድ ኦፍን አክትስ ላይክ ማድማን ይላል። ኦኬ እግዚአብሔር አንዳንዴ እንደ እብድ ሰው ነው አክት የሚያደርገው ብሎ ይናገራል። አሁንም በድጋሚ ይቅርታ ጠይቃለሁ ይህ ነገር ስለምናገር። ማን ነው? ሉተር ነው ተናጋሪ። ኦኬ እንዴት ይሄ ሰው የምር ይሄ ሰው የመንፈስ ቅዱስ ማደሪያ ሆኖ የምር የእግዚአብሔርን ትምህርት የሚያስተምር ሰው ነው? እና ይህን ሰው የምር እንደ ምንም በቃ ታድሶ ጀማሪ ብላችሁ የምትከተሉ ሰዎች ማስተዋል ይስጣችሁ። ሐዋርያትን ደግሞ ምን ይላል መሰላችሁ? ኤርላንግስ ኤዲሽን ኦፍ ሉተርስ ወርክ ላይ ሐዋርያትን ምን ብሎ ይናገራል? ዘ አፖስትል ኤርላንግስ ኤዲሽን ኦፍ ሉተር ወርክ ላይ 62ኛው አንቀጽ ላይ ዘ አፖስትልስ ዘምሰልቭስ ዌር ሲነርስ። ኦኬ ሐዋርያቱ ራሳቸው ኃጢአተኞች ነበሩ ይላል። ሐዋርያቶች ራሳቸው ኦኬ ሐዋርያት ብሎ ሲናገር ዞሮ ዞሮ ከተጠሩ በኋላ እንደሆነ ግልጽ ነው። ሳይጠሩ ሐዋርያት አልተባሉ። ያ ይልና ሬጉላር ስካውንድረልስ ቅሌታሞች ነበሩ ሐዋርያትን። እግዚአብሔርን በዚህ ደረጃ የሚሳደብ ኦኬ፣ ለመናገር ለመስማት ራሱን በሚከብድ ሁኔታ እግዚአብሔርን የሚሳደብ ሰው፣ ሐዋርያትን ቅሌታሞች ናቸው ብሎ የሚናገር ሰው ቀደም ኢዮባ ተናግሯል። ኦኬ እንቅስቃሴውን ከጀመረ በኋላ አይሁዶችን ባገኛችሁበት ቦታ እንደዚህ ግደሉ የሚል ሰው አናባፕቲስት የሚባሉ አሉ። ባይዘው ኦኬ አናባፕቲስት የሚባሉት እንዳልኳችሁ ሉተርን ይከተሉ የነበሩ ሰዎች፣ ነገር ግን በኋላ መጽሐፍ ቅዱስ በገዛ ፍቃድ መተርገም የሚባለው ነገር የእሱን ራሱ ኦኬ ሶላ ስክሪፕቹራ የሚባለውን ትምህርት ተቀብለው፣ ነገር ግን የህፃናት ጥምቀት አያስፈልግም ኦኬ ህፃናት መጠመቅ የለባቸው የሚሉ ሰዎች ምን አለ? ኦኬ አናባፕቲስቶች ይገደሉ። እንግዲህ አስቡት ፕሮቴስታንት ሆኖ ሪፎርሜሽን ከጀመረ በኋላ እነዚህ የምናወራቸው ነገሮች ሁሉ እያደረገ ያለው ይገደሉ። የትኛው መጽሐፍ ነው ያስተማሩ ይህ ሰውዬ? እንዴት እግዚአብሔር መገለጥ የሚኖሩ የትኛው መጽሐፍ ቅዱስ ላይ ይህን ነገር የተማሩ የትኛው ኦኬ ጌታ በየትኛው ወንጌል ላይ ነው ሰዎችን ግደሉ ኦኬ ለሚያሳድዷችሁ ጸልዩ የሚል ጌታ ነው እንጂ እኛ የምናውቀው ግደሉ የሚል ነገር? ይህ ካጋንንት ነው። መንፈሱ ራሱ ቅጂው ራሱ ካጋንንት ነው። እግዚአብሔርን ጋድ ኢዝ ስቱፒድ፣ እግዚአብሔር ደደብ ነው ብሎ የሚሳደብ እንደዚህ አይነት ካጋንንት ነው። እግዚአብሔርን የሚሳደበው
ዮሐንስ ራእይ ላይ እንደሚናገረው እግዚአብሔርና ቅዱሳኑ ለመሳደብ አፍ ተሰጠው እንደሚል፣ ይሄ ከየት ነው? ከአጋንንት ነው። መንፈሱ ራሱ ቅጁ ራሱ ትምህርቱ ራሱ ከአጋንንት ነው። ሐዋርያትን ቅሌታሞች ብሎ የሚሳደብ ይሄ ቅጁ ከአጋንንት ነው። እንኳን ሐዋርያትን እንኳን እግዚአብሔር አምላክን አይደለም ኦኬ፣ እንኳን ሌላ ትምህርት የጀመሩ ሰዎችን አይደለም። ክርስትና ባይ ዲፎልት ማንንም ሰው እንድንሰድብ አያስተምረንም። ስለዚህ ይሄ መንፈሱ ራሱ ከአጋንንት ነው። ኦኬ፣ ሶርሱ ምንጩ ፕሮቴስታንቲዝም ከአጋንንት ነው። ምንለው ለዚህ ነው ቅዠት ነው። የሰው ቅዠት ምንጩ ራሱ ከአጋንንት ነው። እና ማስተዋል አለብን፣ ማስተዋል አለብን። አሁን እዚህ ጋር እንደተባለ ይህ ብሽሽቅ ምናምን አይደለም፣ እውነትም መርምራችሁ ኦኬ እውነታው ላይ እንድደርሱ ነው። እንደዚህ አይነት ኢንፎርመር እኛ አናቅም። እንደዚህ አይነት እግዚአብሔር መገለጥ ምናምን እንዲህ የሚባል ነገር የለም። ኦኬ ይቅርታ፣ ቅድም ለተናገርኳቸው ቃላቶች ያው መናገር ስላለብን ያደረገውን ነገር ቀጣይ ደግሞ ለአቡ እሰጣለሁ። ከዛ በኋላ የአብ ይቀጥላል። አቡዬ መቀጠል ትችላለህ? ኦኬ ለያብ እድል ልስጠው። እየበላ ከሆነ ሜይ ቢ ስጨርስ ከሱ ቀጥል። ያብ እንኳን ደህና መጣ። ቅድም ሰላም ሳትል አይደል? ይቅርታ፣ ችግር የለውም። እንዴት ናችሁ? ሰላም ከላይም ከታች ያላችሁ እንኳን ደህና መጣ ያብ። እንግዲህ ያው እስካሁን ስለ ሉተር አይተናል። ሜቢ ሞር እኔ ስለ ካልቪን ብናወራ አይ ቲንክ ጥሩ ነው መሰለኝ። ካሁን ቅድም እንትን የሉተር ኮቶቹን እንትን ስትሉ የሙስሊም ከቁራን ነው የሚመስለው ምን አላችሁታል አላለ። መጀመሪያ ከሉተር ጀምርና አንድ ኤሴ ነበረው ፕሪፌስ ኦፍ ደ ትራክት ኦን ደ ሪሊጅንስ የሚለው ላይ ኦን ደ ሪሊጅን ኦፍ ደ ተርክስ የሚል አጭር ኤሴ ያለው እና እዛች ላይ አንድ ሴክሽን ላይ ምን ይላል? አውር ሪሊጅን ኢዝ አ ሚር ሻዶ ወን ኮምፔርድ ቱ ደም፣ ስለ ሙስሊሞች ማለት ነው። ኤንድ አውር ፒፕል አር ክሊርሊ ፕሮፌን ኮምፔርድ ቱ ደርስ ኖት ኢቨን ትሩ ክርስቲያንስ nor Christ himself, not the apostles or prophets ever established so great a display. This is the reason why many persons so easily depart from the faith in Christ for Mohammedanism and adhere to it so tenaciously. I sincerely believe that no papist, monk, cleric, or their equal in faith would be able to remain in their faith if they should spend 3 days among the Turks. ስለዚህ እዚህ ጋር ይቅር ይበለውና እያለ ያለው ክርስቶስም ሐዋርያትም ነቢያትም ክለርጂም ያሉት መነኩሴዎች ጳጳስም ምንም ሙስሊሞችን የሚያሳዩትን ዲስፕሌይ አያሳዩም፣ እንዲህ ሃይማኖተኝነትን አያሳዩም እና አንድ ክርስቲያን ከቱርኮች ጋር ያኔ ተርክሽን በሉተር ጊዜ ከሮማን ኤምፓየር ጋር ተወዳዳሪ ነበረው። ተርክሽ ኤምፓየር ነው የሙስሊሞች ኤምፓየር። ከእነሱ ጋር 3 ቀን ቢያሳልፍ በእምነቱ መቆየት አይችልም፣ ሙስሊም ይሆናሉ እያለን ነው። እና ይሄ ማለት ከክርስቶስም በላይ ሙስሊሞች ሃይማኖተኛ ናቸው እያለ ነው። እና በጣም ከባባድ ኮቶች ነው ያሉት ሉተር ግን ከሱም ኩያ ደግሞ ጆን ካልቪን ማለት ያው በፕሪዴስቲኔሽን ትምህርቱ የታወቀ ነው። ጆን ካልቪን ደግሞ በተመሳሳይ ጊዜ ምንድነው እሱም ከሉተር ጋር አናባፕቲስቶችን ኦፖዝ ያደረግ ነበር እና አንድ ማይክል ሰርቬተስ የሚባል ሰው ነበር። ማይክል ሰርቬተስ የሚባል አናባፕቲስት እሱ ማለት የዛን ጊዜ ካቶሊኮች ምን ይደረጉ ካቶሊኮች ሄሬቲኮችን ስቴክ ላይ በርን ያደርጉ ነበር። በሚያቃጥሏቸው ጊዜ ምን ያደርጋሉ ፕሮቴስታንቶች? በዚህ ካቶሊኮች ኢሞራል ናቸው፣ ኢሞራል ነገር እየሰሩ ነው ብለው ነው እንግዲህ ተገንጥለው የወጡት። በእንትንም ነበር ሉተር ደግሞ ክሪቲሳይዝ ያደረጉት ያው ጀርመን ውስጥ የነበረውን የኢንደልጀንሲ ኮረፕሽን ነበር፣ ያው የህፃናት አቢዙ ነበር ምናምን። ብቻ ግን እነዚህ ሪፎርመሮቹ ራሱ ሂፖክሪት ናቸው። እነሱም ሴም ቲንግ ያደርጉ ነበር። አሁን ማይክል ሰርቬተስ የሚባለው አናባፕቲስት ጥምቀት አያስፈልግም የሚለውን የሚያምነውን በስቴክ በርን እንዲደረግ ያደረገው ጆን ካልቪን ነው። ሰው እንዲቃጠል አድርጓል በጥምቀት ስላላመነ።
የፈለገ የስህተት ትምህርት ቢሆንም ራሱ ምን አይነት ሰው እንደነበር የሚያሳይ ነው። እና ጀስት አሁን ኮቶቹን ምናምን ብዙ አይተናል እና ጀስት ሜቢ እኔ ልናገር የፈለግኩት አሁን እውነትም ፕሮቴስታንት ሪፎርሜሽኑ ከእግዚአብሔር የመጣ ቢሆን እንዲህ አይነት ምን አይነት ሰዎች ናቸው? እግዚአብሔር ማለት ምን አይነት ሰዎች መርጦ ነው እንደዚህ ለሪፎርሜሽን ወይም ቃሉን ሰፖዝድሊ ሪስቶር ለማድረግ ምን አይነት ሰው ነው የሚመርጠው? እንዲህ አይነት ሰው የእግዚአብሔርን ስራ ሊሰራ አይችልም። ምክንያቱም እንግዲህ አሁን ሪፎርመሮቹ ከካቶሊክ ሲገነጠሉ ካቶሊኮቹን ያው ብዙ ካቶሊኮች የነበዛ ጊዜ የነበራትን ችግር የታወቀ ነው። ግን ያንን አንድን ስህተት ለማስተካከል ሌላ ስህተት አይደለም የሚያስተካክለው። እንግዲህ ካቶሊኮችም በ1054 ላይ ከኢስተርኖች ነው የተገነጠሉት። ኢስተርኖች ደግሞ ከኛ ነው በ450 ነው የተገነጠሉት። እና ሲጀመር ከቤተ ክርስቲያን የተለየ አካል ስቴብል ሆኖ ሊቆይ አይችልም። ነገር ግን ሉተር ምን ማድረግ ወደ ቤተክርስቲያን ወደ እውነተኛዋን ቤተክርስቲያን ፈልጎ መመለስ ሲገባው እሱ የራሱን ሙቭመንት ቀጠለ። ጆን ካልቪንም ፕሪዴስቲኔሽን ውስጥ የሆነ በጣም ዲሞኒክ የሆነ ትምህርት ውስጥ ገባ። አሁን ኢንስቲትዩት ኦፍ ተ ክርስቲያን ሪሊጅን ቡክ 3 ቻፕተር 21 ሴክሽን 5 ላይ ጆን ካልቪን እንደዚህ ይላል። By predestination, we mean the eternal decree of God, by which he determined with himself whatever he wished to happen with regard to every man. All are not created on equal terms, but some are preordered to eternal life, others to damnation. እና ይሄ ማለት የታወቀ ትምህርትም ቢሆን እንዲህ አይነት ቪዎች አሁን የተለያዩ ቪዎች ሰይጣናዊ የሆኑ ቪዎች እንደዚህ ሲመጡ ከእግዚአብሔር ሊሆኑ አይችልም። ምክንያቱም አንድ አካል ነው ያለው፣ አንድ መንፈስ ነው ያለው። እና መንፈስ ቅዱስ አንዱ ጋር ፕሪዴስቲኔሽን እያስተማረ አንዱን ኢየሱስ ለዓለም ነው የሞተው፣ አንዱ ለተመረጡት ነው የሞተው እያለ ለአንዱ ስጋና ደሙ እውነተኛ የጂሰስ ክራይስት ነው እያለ ለአንዱ ደግሞ አይደለም እያለ እንዲህ አይነት ቪዎች ከእግዚአብሔር ሊሆኑ አይችሉም። ምክንያቱም ኤፌሲያንስ ላይ ቻፕተር 4 ቨርስ 4-6 there is one body and one spirit just as you were called to one hope when you were called, one Lord, one faith, one baptism, one God and Father of all who is over all and through all and in all ይላል። እና መገለጥ የሚባል ነገር ከእግዚአብሔር አይደለም። እነዚህ ሪፎርሜሽኑ ከእግዚአብሔር እንዳልሆነ ብናውቀው በዚህ ነው። መስማማት የላቸውም። ተግባራቸውን ብናየውም እያንዳንዳቸው ህይወታቸውን ካልቪን ብናይ ዝዊንግሊም ባይ ዘ ወይ ፐርሲኪሽን ላይ 30 ይርስ ዋር ነበር በዩሮፕ ውስጥ በዛ ዘመን። በሪፎርሜሽኑ ጊዜ የ30 ዓመት ጦርነት ነበር በካቶሊኮች እና በፕሮቴስታንቶች መሀል። እና አብዛኛዎቹ ሪፎርመሮች ሙትስገር የሚባለውም ዝዊንግሊም ካልቪን ፐርሲኪሽን ላይ ካቶሊኮችን ይገሉ ነበር። ካቶሊኮችን አናባፕቲስቶችን በጣም እያሳደዱ ይገሉ ነው። እና በፍሬዎቻቸው ታውቃችኋላችሁ ይላል መጽሐፍ ቅዱስ ላይ። እና በጣም ክሊር ነገር የሆነ ነው። አዲስ መገለጥ የሚባል ነገር የለም። ክርስቶስ ካስተማረው የሚቃረን፣ ሐዋርያት ካስተማሩት የሚቃረን፣ አባቶች ካስተማሩት የሚቃረን አዲስ ሬቨሌሽን ሊኖር አይችልም። ክርስቶስ ለአንድ ሰው ሲገለጥ ወደ ቤተ ክርስቲያን ነው የሚመራው። እሱ ወዳለበት መንፈሱንም የላከው ለቤተ ክርስቲያን ነው። እና ከዚህ የተለየ መገለጥ ካለ ከሰይጣን ነው የሚሆነው። ምክንያቱም ሰይጣንም መልአክ መስሎ ይመጣል ይላል መጽሐፍ ቅዱስ ላይ። መልአክን መስሎ ይመጣ ይችላል። እና በጣም እነዚህ ሪፎርመሮች በጣም ከባድ ስራ ነው ሲሰሩ የነበሩት። እና ለክርስቶስ ተቆርቋሪ መስለው ለክርስቶስ አስበው መስለው ግን ከስር ከስር ላይፋቸው ሲታይ ትምህርታቸው ሲታይ በጣም አጋንንታዊ ነገር ነው የምናየው። እና ይሄ ከክርስቶስ ሊሆን አይችልም። ቅዠት ነው እንጂ መገለጥ ሊሆን አይችልም። ያ ቃሉ ታሰማልን። ልክ ነው። ምንም ጥሩ አድርገ ነው ሰመራይዝ ያደረገው። ሁሉም ደግሞ በጣም በሚያስቅ ሁኔታ ኮመን የሚያደርጋቸው ነገር የጌታ ሐዋርያት በፍቅር ፍቅር ነበር መገለጫቸው። ወንድሞቻችን ደግሞ መገለጫቸው እንዳለ ሰው ማስገደል ነው አይደል? አይ ደግሞ ሶስቱም አይደል ያ ሉተርም
ካልቪንም ዙዊንግሊም እያንዳንዱ ደግሞ ይሄ ምንድን ነው የሚባለው የጦርነቶች ላይ ምናምን ነገር ኢንቮልቭ የማድረግ ነገር አላቸው። በተለይ ሰዎች ማስ ግድያ ላይ እንደውም እኮ የግለሰብ ላይ አይደለም ማስ ግድያ ላይ ነው የብዙ ሰዎች አሰቃቂ መንገድ ላይ ነው። ምንድን ነው በስቴክ ማለት በእንጨት ነገር ይታሰርና ሰው እዛ ላይ እንዲቃጠል ነው የሚያደርጉት። ብዙ የእነሱን ቪዮ ፖዝ የሚያደርግ በርንደማ ደስቴክ ነው የሚሉት እንጨት ላይ ያደረጓቸውና አሁን ካልቪን ቅድም እያልከን ያለው እንጨት ላይ ሰዎች እንዲታሰሩና እንጨት ላይ አድርገው እዛ ያቃጥሏቸዋል ቀጥታ። አዎ እንጨቱ ይለኮስና ሰዎቹ ይቃጠላሉ። እንግዲህ እንደዚህ የሚደረጉ ሰዎች የእነሱን ትምህርት የማይቀበሉ አይደል? አዎ ኦፖዝ የሚያደርጋ በአብዛኛው እንደዚያ ያደረጉት አናባፕቲስቶችን ነው። ካቶሊኮችንም በተወሰነ አድርገዋል። በሰላሳ ዓመት ጦርነት የሚባለው ባይ ዘ ወይ ካልቪን ትንሽ የጄኔቫ የምትባል ፕሮቪንስ አለች እና እዛ ለተወሰነ ጊዜ የሆነ ገቨርንመንታል ኦቶሪቲ ነበረው እና እሱ በደንብ ነው ኦርደር እያደረገ ነው የሚያስደርግ የነበረው። ስዊዘርላንድ ውስጥ ያለችዋ ማለት ነው ጄኔቫ። ያ ያ እንግዲህ ፕራይዳቸው ራሱ ኢቨን ትምህርት ዋት አይ ቲች ኤንድ ራይት ሪሜንስ ትሩ ኢቨን ዶ ዘ ሆል ወርልድ ሻል ፋል ኢንቱ ፒስስ ሴንት ኦገስቲን ኦር ሴንት አምብሮዝ ካንኖት ቢ ኮምፔርድ ቱ ሚ ይላል ሉተር። አውገስጢኒዮስ እና አምብሮዝ ማለት ከዌስተርን ፋዘርስ የሚባሉት እንግዲህ ታላላቅ ከሚባሉት አንዱ ናቸው እና በጣም ፕራይድ ክፋት የተሞላቸው ሰዎች ናቸው። ጥሩ አድርገን ነው ያ ቃለ ሕይወት ያሰማልን። ቅድም እንዳለው የአብ ምንድን ነው ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ታውቋቸዋላችሁ። የእኔ መሆናችሁን ሰዎች በምን ይለያሉ አለ ጌታ ዮሐንስ 13 ላይ እርስ በእርሳችሁ ብትዋደዱ ሰዎች እኔ ደቀ መዛሙርት መሆናችሁን ያውቃሉ። ይህን የተናገረ ጌታ አሁን የዚህን ትምህርት ነው እንግዲህ የዚህን ጌታ የመድኃኒታችን ኢየሱስ ክርስቶስን እንግዲህ ወንጌል እናስፋፈል የሚሉ ሰዎች ግብራቸውን ተመልከቱ። ይሄ እንግዲህ እንቅስቃሴውን ከጀመሩ በኋላ ነው። ሐዋርያት የሐዋርያትን ትምህርት የማይቀበሉ ሰዎችን አስቡት፣ ጭንቅላታቸው ላይ ሰሉ። አሁን ሐዋርያት ወንጌል ሰበኩ ተባሉ አይደለ? የሐዋርያትን ትምህርት የማይቀበሉ ሰዎችን እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ እንጨት ላይ አስረው ሲያቃጥሉ ለምን ትምህርቴን አልተቀበልክም ብለው። ልዩነቱን ተመልከቱ። ከእግዚአብሔር መንፈስ በእግዚአብሔር መንፈስ የሚመሩ ሰዎችና በአጋንንት መንፈስ የሚመሩ ሰዎች ልዩነቱን ተመልከቱ። ኦኬ፣ እነ ጳውሎስን እነ ቅዱስ ጳውሎስን አስቧቸው። ኦኬ፣ ትምህርት ቅዱስ ጳውሎስ እየዞረ እየሰበከ የእሱን ትምህርት ያልተቀበሉ ሰዎችን አስቡ ሲያስገድል። ሪሊ እነዚህ ግን ትምህርታቸውን ያልተቀበሉ ሰዎችን ማስገደል እና ፕሮቴስታንቶች ሲጀምር ማጆሪቲ ኢትዮጵያ ውስጥ ያለው ፕሮቴስታንት ሲጀምር ከስር መሰረቱ ማን ነው የጀመረው ማን ነው የእምነታቸው ጀማሪ ኦር እንደዚህ የሚሉ ነገሮችን አያውቅም። ሰው በውሸት ነው እድሜ ልኩን ውሸት ሲጠጣ ኑሯል። ሉተር ካልቪን ምናምን የሚባለው ነገር ራሱ ሲጀምር ቲክቶክ ላይ ነው ብዙ ፕሮቴስታንቶች ያውቋቸው አያውቋቸው ሙላ ማወቅ አለባችሁ። ይሄ እምነት ብቻ የሚለውን ትምህርት ባይዘወይ ለመጀመሪያ ጊዜ ወደ ጀርመንኛ መጽሐፍ ቅዱስን ሲተረጉም ሉተር ነው። ሮሚ 3:28 ላይ በእምነት ብቻ የምትለውን ቃል የጀርመንኛው መጽሐፍ ቅዱስ ላይ የጀርመኒ ባይብል ላይ በጀርመንኛ የተጻፉ ራሱ እንትን ያለው ላይ ብቻ የምትለውን ቃል የጨመረው። ቀደም ዮባም ሲናገር እንደነበረው ደግሞ እምነት ብቻ የሚለውን ራሱ ሲናገር መገለጡ ራሱ ሽንት ቤት ቁጭ ብሎ እንደነበር እግዚአብሔር የገለጠለት እና ይቅርታ አድርጉልኝና ሉተር ያው በእርግጥ እግዚአብሔርንም የተሳደባቸው ነገሮች ቅዠታም ነው። በምንም ታምር ሪፎርመር ሊሆን አይችልም። ይሄ ቅዠታም ነው። እግዚአብሔርን የሚሳደብ በዚህ ደረጃ የሚሳደብ የአብ ቀደም እንደተናገረው እንግዲህ ሙስሊሞች እና ሌሎች የበለጠ ሃይማኖተኛ ናቸው ብሎ የሚናገር እስኪ ሌሎችም ነገሮች እናነሳለን። ኤኒዌይስ ለሁሉም የምር ፕሮቴስታንቶች ይህን ነገር የሚሰሙ በንጹህ ልብ የሚሰሙ ፕሮቴስታንቶች እግዚአብሔር አምላክ ማስተዋል ይስጣቸው። ሜይ ቢ እንዲመረምሩ በንጹህ ልብ ነገሮች እንዲመረምሩ እንጋብዛቸዋለን። ኦኬ፣ አቡዬ መቀጠል ትችላለህ? እችላለሁ። ሜይ ቢ እንደ ሀሳብ የምታነሳቸው ነገሮች ከሪፎርመሮቹ ጋር በተገናኘ እንድታነሳው፣ ከዛ ባለፈ ደግሞ ያ የተቀዳበት ትምህርቱ የተቀዳበት መንፈስ አቡዬ፣ ከዛ አንጻርም እንድታወራ ሜይ ቢ ሀሳብ መስጠት ከቻልክ ጨምረ፣ ያ የተቀዳበት ትምህርቱ ራሱ ከስር መሰረቱ አሁን እምነታቸው ትምህርታቸው የተቀዳበት ያ መንፈስ ራሱ የምር የእግዚአብሔር መንፈስ ከሆነ ትምህርቱ ወጥነት ሊኖሩ አይገባም ወይ የሚለውንም አያይዘ ብታነሳ አቡዬ። ሚዩት ነው እያወራኩን አቡ እዲ እያወሮኝ ነው። እሺ እኔ ማንሳት የምወደው በቅድሚያ ያው ቅድም እንደተነገረው ሉተር እንደዚህ ነው እንደዛ ነው ምናምን ሲባል ከምን አንጻር እንደሆነ ሰዎች ሊረዱ ሊያውቁ ይገባል። ብዙ ኃጢአተኛ ሰዎች አሉ፣ ከሉተርም የባሰ ኃጢአተኛ ብዙ አለ። ምናልባትም በእውነተኛዋ ክርስትና ላይ እምነቱን ትምህርቱን አድርጎ ነገር ግን ደግሞ
እንደው ያጣት አይነት ህይወት ያለው ምናልባት ሊኖር ይችላል። ግን በእንደዛ አይነት ልክ አሁን ከሉተር በላይ ብለን በገለጽ ነው ልክ ኃጢአተኛ ሆኖ ግን ትክክለኛ እግዜር መገለጥ አለኝ ብሎ የተዳፈረ ሰው ግን አይተንም ሰምተንም አናውቅም። ይህንንም ደግሞ ስናወራ እንትን ምንድን ነው ማለት አሁን የእኛን አባቶች ብናነሳ ብዙ ጊዜ የጥንት አባቶች እያለን ሙሉ ለሙሉ የምናምንባቸውን ቅዱሳን አባቶቻችንን ስናነሳ ትምህርታቸውን ብቻ ሳይሆን ህይወታቸውንም በኩራት ነው የምንናገረው። የቅድስና ህይወታቸውን ማለት ነው። አስቀድሞ ብዙ አይነት የኃጢአት ህይወት ሊኖራቸው ይችላል። በዚህ ልክ አይደለም፣ እውነት ለመናገር ግን የኃጢአት ህይወት ሊኖራቸው ይችላል። ነገር ግን ወደ ቅድስና ከመጡ በኋላ እግዚአብሔር ከጠራቸው በኋላ ለእግዚአብሔር አገልግሎት ከተለዩ በኋላ በዚህ ልክ ኃጢአትን መስራት እኮ አይደለም። ይህ ሰው እኮ ኃጢአትን ስለ መስራቱ አይደለም እያወራ፣ ኃጢአትን ስለ ማስተማሩ ነው። እስካሁን እኮ እያየን ያለ ነው በምን ያህል ልክ ኃጢአትን ይሰራ እንደነበር ሳይሆን ያስተምርን መጽሐፉ ላይ እኮ ነው በመጽሐፍ ጽፎ እነዚህ ነገሮች አስባችሁታል። እንደ እኔ የፈለገ ኃጢአተኛ በሆን እንዴት በኃጢአቴ ሰዎችን አስተምራለሁ? እንዴት ኃጢአቴን ሌሎችም እንዲያደርጉት የሚያበረታታ አይነት ጽሁፍ እንዴት እሰራለሁ? ኃጢአተኛ ነኝ፣ እግዚአብሔር ይቅር ይበለኝ ይል ይሆናል እንጂ እንዴት ጀስቲፋይ እያደረግኩኝ በመጽሐፎቼ ላይ ይጽፋለሁ? እና ከምን አንጻር እያነሳን እንደሆነ ሰዎች እንዲረዱት ነው። እንደዚህ አይነት ህይወት ያለው ሰውስ ሰው እንዴት ነው ከእግዚአብሔር ነው ብሎ የሚያስበው የሚለውንም ነገር ነው። እና ሜቢ እኔ ካነሳችሁት አላቅም በብዙ የታሪክ ጸሐፊያን ዘንድ ከሚባሉ አንጻር የጥቂት ነገር ማለት ፈልጋለሁ። ስለ ሉተር ዘረኝነት የሂትለር አባት ነው ይባላል ሉተር። እና ከዚህ አንጻር አንስታችኋል እንዴ? አይ ዲቴል አልገባንም። የተወሰነ ራፍሊ ቅድም ለአይሁድ ያለውን ጥላቻ ብቻ እንደ ሀሳብ ነው የተነሳው እንጂ ቀጥልበታል። ኦኬ በቅድሚያ ብዙ የታሪክ ጸሐፊያን አሁን አነብላችኋለሁኝ። ብዙ የታሪክ ጸሐፊያን ማርቲን ሉተር የፕሮቴስታንቱ መስራች፣ ማርቲን ሉተር ስንል ማርቲን ሉተር ኪንግን አይደለም፣ እሺ፣ እሱ የነፃነት ታጋይ ነው፣ ሌላ ሰው ነው። አሁን የምናወራው ስለ ፕሮቴስታንቱ መስራች ማርቲን ሉተር ነው። እና ማርቲን ሉተር የሂትለር አባት ነው ይባላል። ከምን አንጻር እንደው ዘመናቸው ራሱ የተወሰነ ይራረቃል። ባይዚ ማርቲን ሉተር በ16ኛው ክፍለ ዘመን የነበረው ሂትለር ደግሞ አይ ቲንክ በ19ኛው ክፍለ ዘመን ነው ይመስለኛል 19 40ኛው ክፍለ ዘመን እርግጠኛ አይደለሁም። ብቻ ግን የዘመን ልዩነት አላቸው። ግን የታሪክ ጸሐፊያ ምንድን ነው የሚሉት ሂትለር እንግዲህ ማለት አስቡት፣ ካልተሳሳትኩኝ ከአምስት ሚሊዮን በላይ አይሁዳውያንን ያስጨፈጨፈ ጀርመናዊ ሰው ነው። የዛው ሀገር ተወላጅ ነው፣ የሉተር ሀገር ተወላጅ ነው፣ ጀርመናዊ ነው። እና ብዙ የታሪክ ጸሐፊያን ምን ይላሉ ማርቲን ሉተር ባይኖር ኖሮ ሂትለር አይኖርም ነበር፣ ወይንም ደግሞ የሂትለር ክፋት በዚህ ልክ አይኖርም ነበር። ይህንን የተናገሩ ጥቂት የታሪክ ጸሐፊያንን ላንብብላችሁ የተወሰነ እዚህ እኔ ጋር ካስቀመጥኩት እንደዚህ ይላሉ። ጀርመን በዓለም ላይ ያመጣችውን ሰቆቃና ስቃይ የሚሸከም ሰው መፈለግን የምንሻ ከሆንን የዚያች ሀገር የመጨረሻው የክፋት ጠቢብ ሰው ሂትለር ወይም ቢስማርክ ወይም ፍሬዴሪክ ሳይሆን ማርቲን ሉተር ስለመሆኑ በጣም ብዙ ነገሮች አሳምነውኛል ይላል ኢን ዘ ቸርች ኦፍ ኢንግላንድ ኒውስ ፔፐር ላይ ኦገስት 4 1944 የወጣው ላይ ማለት ነው። እንዲሁም ደግሞ ሌላ ቦታ ላይ ዊሊያም ቴምፕል የሚባል የታሪክ ጸሐፊ ለሂትለር መንገዱን አመቻችቶ የጠረገለት ሉተር መሆኑን መረዳት በጣም ቀላል ነው ይላል። አርክቢሾፕ ኦፍ ሳንቴርበሪ ነው መጽሐፉ ደግሞ ዳርክ ቢሾፕስ ኦፍ ኮንፈረንስ ፔጅ 13 ላይ ነው። እንደዚህ ይላል። ሌላኛው ደግሞ ጸሐፊ ፓስካል የሚባል ጸሐፊ ደግሞ የታሪክ ጸሐፊ እንደዚህ ይላል ሶሻል ቤዚስ ኦፍ ጀርመን ሪፎርሜሽን በሚል መጽሐፉ ላይ ማርቲን ሉተር ኤንድ ሂዝ ታይምስ የሚል መጽሐፍ አለው። እዛ ላይ እንደዚህ ይላል፣ በጀርመን ሀገር የተነሱ እንደ ቢስማርክና መሰል ነገስታት የተለያዩ የህብረተሰብ ክፍሎችን ሲጨቁኑ የነበረው ሉተር በገበሬዎች ላይ እንዲፈጸም ያዘዘው የጭፍጨፋና የጭቆና ትምህርት ቀጣይ ትግበራ ነበረ ብሎ ያስቀምጣል። እና በጣም ብዙ የጀርመን የታሪክ ጸሐፊያን ይህ የፕሮቴስታንቱ መስራች ሉተር በተለይ ይህ ከገበሬዎቹ ጋር በተያያዘ ያለውን ነገር እንደ አንዳችሁ ብታነሱት በጣም ደስ ይለኛል። በጣም የሚገርም ነገር ከአምስት መቶ ሺህ በላይ የሆኑ ገበሬዎችን ሉተር እንዲጨፈጨፉ ምክንያት ሆኗል። ይህንን የምንለው ፕሮቴስታንቶች እዚህ ውስጥ ካላችሁ የእናንተን እምነት ከመሰረተ በኋላ ነው። ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ ብሎ ፕሮቴስታንቲዝምን የእግዚአብሔር መገለጥ እውነተኛ መገለጥ እንደ በ16ኛው ክፍለ ዘመን ተገልጦለት ከካቶሊክ ወጣ ከተባለ በኋላ ነው።
ይሄን እንደው እግዚአብሔር አስነሳው ከተባለ በኋላ ነው እነዚህን ያደረገው። ከ500,000 በላይ የሚበልጡ ገበሬዎችን እንዴት እንዳስገደለ ቀጣይ ላይ ብታነሱ ደስ ይለኛል። ማርቲን ሉተር እጅግ በጣም እጅግ በሚያሳዝን ሁኔታ በጣም ይሄ ዘረኛ የምንለው ነገር አለ አይደለ? ጀርመናዊ ዘረኛ ነበረ በጣም ማለት ነው። እና በቃ ጀርመንን በጣም የሆነ ስለ ጀርመን ሲገልጽ ጤናማ ባልሆነ መልኩ ነው የሚገልጸው ራሱ ማለት ነው። ልክ እኔ እንትን ምንድን ነው ከጀርመን ጋር ሊወዳደር የሚችል አገር ፈጽሞ የለም እንደዚህ እስከ ማለት ማለት ነው። እኔ የተወለድኩት ውድ ለሆኑ ለእኔዎቹ ጀርመኖች ነው፣ ለእነርሱ ሞትላችኋለሁ። ጀርመኖች በጦርነት ጊዜ ጀግኖችና ደፋሮች ሲሆኑ፣ ፈረንሳዮች ግን ከድል በኋላ ግዴለሽነት የሚያጠቃቸው ናቸው። ጀርመኖቹ የጀርመናውያንን ምርት ግዙ እያለ በጣም ስለ ጀርመን ከሌሎች የሌሎችን ሀገር በጣም እያራከሰ ጀርመንን በጣም እንትን እያለ የሚናገር የነበረ ሰው ነው እና አይሁዳውያንን እጅግ በጣም ይጠላ ነበረ። ለዛም ነው በነገራችን ላይ ብዙ የታሪክ ጸሐፊያን የሂትለር አባት ማለት ሉተር ባይኖር ኖሮ ሂትለር አይኖርም ነበረ፣ የሉተር የክፋት ትምህርቶች ባይኖሩ ኖሮ የሂትለር የክፋት ድርጊት አይፈጠርም ነበር እያሉ የራሳቸው የጀርመን የታሪክ ጸሐፊያን የሚናገሩት በጣም ለአይሁድ ጥላቻ ስለነበረው በጣም ጥላቻ ነበረው። እና እንደዚህ አይነት ማለት በጣም ብዙ ነገር ልናነሳ እንችላለን። ጌታ ሆይ ከዚህ ሰው ከህይወቱ አንጻር ማለት ነው። እና እንደዚህ አይነት ህይወት ያለው ሰው አሁን እውነተኛ የእግዚአብሔር መገለጥ ተገልጦለት ሰዎችን እንደው ቤተክርስቲያንን መለሳት ሲባል እንደ መስማት የሚያሳስን ነገር የለም። የጌታን ቤተ ክርስቲያን እንደው በሆነ ዘመን በሰዎች ምክንያት ጠፍታ ጌታ እግዚአብሔር በሉተር አማካኝነት ቸርችን አደሳት። ሀዳሲያን ብሎ ይህንን ሰው ያውም ለቤተ ክርስቲያን የቤተ ክርስቲያን ሀዳሲ ተብሎ ይዞ መጠራቱ በራሱ በጣም ክርስቶስ ኢየሱስ ላይ እግዚአብሔር ላይ መንፈስ ቅዱስ ላይ ራሱ መቀለድ መንፈስ ቅዱስ እንዴት ነው እንደዚህ አይነት ህይወት ያለው ሰው ላይ የሚሰራው? ያውም ደግሞ ቀላል አይነት ስራ ቤተክርስቲያንን መመለ ማደስ የተባለን አይነት ነገር እንደዚህ አይነት ሰው ሊሰራው በፍጹም አይችልም፣ በፍጹም አይችልም። እና ሰዎች በቃ የተመሰረቱበትን መሰረት ሊያውቁት ይገባል፣ ሊያውቁት ይገባል። ማለት ቅድም ዮሐዴ እያለ ነበረ ማን ናቸው ያስተማሩን የሚለው እኮ በጣም ወሳኝ ነገር ነው። ሐዋርያት ወንጌልን ሰብከውናል፣ አስተምረውናል፣ ወደ እውነት አምጥተውናል ስንል ቅዱስ ጳውሎስ እኮ እኔን ምሰሉ ያለ ሰው ነው። ቅዱስ ጳውሎስ እኔን ምሰሉ ያለ ሰው ነው። ይህንን ሉተር ሊናገረው ይችላል? እኛ ቅዱስ ጳውሎስን ብንመስል ክርስቶስን ነው ምንመስለው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስ እንደመሰልኩ እናንተም እኔን ምሰሉ ብሏልና ማለት ነው። ይህንን ሰው ብንመስል፣ ሉተርን ብንመስል ክርስቶስን እንመስላለን? እናንተ ሰዎች ሉተርን ብትመስሉ ክርስቶስን? እኛ ግን ጊዮርጊስን ብንመስል ክርስቶስን እንመስላለን። አርሴማን ብንመስል ክርስቶስን እንመስላለን። ተክለ ሃይማኖትን ብንመስል ክርስቶስን እንመስላለን። ምክንያቱም እነርሱ በሕይወታቸው ክርስቶስን መስለው ነው ያለፉት። እንደዚህ አይነት የአመፅ የዘረኝነት የኃጢአት ሕይወት ያውም ደግሞ ወደ ቅድስና ከመጡ በኋላ ፈጽሞ አልነበራቸውም። ፍጹም ነበሩ፣ ምንም አይሳሳቱም ነበር እያለን አይደለም። ነገር ግን በዚህ ልክ ኃጢአትን የሚያስተምሩ አልነበር። ኃጢአት እንደው ያደርጋሉ ብንል እንኳን የሚያደርጉ እንጂ የሚያስተምሩ ግን አልነበሩ። አንዳቸውም ኃጢአታቸውን አላስተማሩበትም፣ ለሌሎች አላስተማሩም፣ አላስተላለፉም። በመጽሐፎቻቸው ላይ ሰዎች ኃጢአት እንዲሰሩ የሚያነሳሱ አይነት አገላለጾችን ተጠቅመው መጽሐፍ አልጻፉልንም። ስለዚህ እኛ ዛሬ የምንጠራቸውን ታላላቅ የቤተክርስቲያን አባት ብለን የምንጠራቸውን እነሱን በትምህርታቸው ብቻ ሳይሆን በሕይወታቸውም እንመስላቸዋለን። ምክንያቱም ሕይወታቸው ክርስቶስን የመምሰል ሕይወት ስለነበረ እናንተ ይህንን ግለሰብ መምሰል ትችላላችሁ ወይ? ነው አትችሉም፣ አይደለ? አትችሉም። አዎ፣ አይቻልም። እንዴት ይህንን መምሰል? በፍጹም ክርስቶስን መምሰል አይደለም። ይህንን መምሰል ማንን መምሰል ነው? ቀጥታ ሰይጣንና ጭፍሮቹን መምሰል ነው። እርሱ የሚሰራባቸውን አጋንንት የሚሰራባቸውን ሰዎች ምክንያቱም በቃ አጋንንት የሚያሰራው ይህን ነው። ሲጀመር ሰዎች እኮ በዚህ ልክ በኃጢአት ህይወት ዘመናቸውን ሙሉ የሚመላለሱ ከሆነ በአጋንንት ስርዓት ውስጥ ናቸው ማለት ነው። በአጋንንት ስርዓት ውስጥ ከሆኑ ታዲያ እንዴት ነው አሁን ከእንደነዚህ አይነት ሰዎች በዘመናቸው ሁሉ እንደዚህ አይነት ኃጢአትን የሚሰሩና የሚያስተምሩ ሰዎች ላይ ትክክለኛ መገለጥ እንደው እግዚአብሔር ሰጥቷቸዋል ተብሎስ እንዴት ይታመናል? እንዴት ይታመናል? እና ፕሮቴስታንቲዝም በዚህ ግለሰብ እንደተመሰረተ ሁሉም የሚያውቀው እውነት ነው። ሁሉም ሰው የሚያውቀው እውነት ነው።
ይህንን ቸርቻችሁን የመሰረተው ሉተር ግን እንደዚህ አይነት ህይወት ያለው ሰው እንዴት ነው እግዚአብሔር በዚህ ሰው ሰርቶበታል ብላችሁ የምታስቡት? እንዴት ነው ይህንን ሰው መንፈስ ቅዱስ ላይ ያሰራው ብላችሁ መጽሐፍ ቅዱስ ላይ ኃጢአተኛ የነበረው መንፈስ ቅዱስ የሰራባቸውን ሰዎች ልጠቅሱልኝ ነው? ቅዱስ ጳውሎስ አሳዳጅ ነበር፣ ገዳይ ነበር፣ ግን መንፈስ ቅዱስ ሰርቶበታል ልትሉኝ ነው? መንፈስ ቅዱስ ከሰራበት በኋላ እንደዛ ነበረ ወይ? እኮ ነው አሁን ጥያቄው። ጌታ ከጠራም በኋላ ገዳይ ነበረ ወይ? የክርስቲያን ገዳይ ነበረ ወይ? ይሄ ሰው እያልን ያለ ነው ከመንፈስ ቅዱስ መገለጥ ተሰጠኝ ካለ ከካቶሊክ ወጥቶ አዲስ የራሱን ቸርች እነዛን 95 የትምህርት አቋሞቹን ከለጠፈ በኋላ ነው እነዚህ ነገሮች ያደረገው ነው እያለን ያለ ነው። ሐዋርያት ከመጠራታቸው በፊት ፍጹም ነበሩ ወይ? ኃጢአት እንደው አድርገው አያውቁም እኮ እያልን አይደለም። ከተጠሩ በኋላ ግን የነበራቸው የቅድስና ህይወት ነው፣ ክርስቶስን የመምሰል ህይወት ነው። ለዛ ነው መጽሐፍ ቅዱሳችን ምን ይላል? እቺ ብቻ ተናግሬ እጨርሳለሁ እንዳላረዝም። ዕብራውያን ምዕራፍ 13 ቁጥር 10 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ አለ። እስኪ ዋኖቻችንን እናስብ፣ እኛም እናስብ፣ እናንተም አስቡ። እንግዲህ ለእናንተ የእግዚአብሔርን ቃል የነገራችሁ ሉተር ነው፣ ሉተርን አስቡ። እኛ ደግሞ የእግዚአብሔርን ቃል የነገሩን ሐዋርያት፣ ከሐዋርያት በኋላ የተነሱ አበው አሉ የምንጠራቸው፣ እነ ፖሊካርፐስ፣ እነ ኢግናሽየስ፣ እነ ጀስቲን ማርቲር፣ እነ ጄሮም፣ እነ አትናቴዎስ፣ እነ ዲዮስቆሮስ፣ ብዙ ቅዱሳን አሉ፣ ሰማዕታቱም አሉ። እኚህ በትምህርታቸውም የሚጠቀሱ ናቸው። ሰማዕታት ደግሞ አሉ፣ እንደ ፖሊካርፐስ ያሉ፣ እንደ ቅዱስ ጊዮርጊስ፣ እንደ ቅድስት አርሴማ ያሉ። እነዚህን ሁሉ ደግሞ እናስበኛ። ለምን? ምክንያቱም ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ብሎናል። እነዚህ ቅዱሳን የእግዚአብሔርን ቃል ነግረውናል። ከዛ በኋላ ቀጥሎ ምን አለ መጽሐፍ ቅዱሱ? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ በምን ምሰሏቸው? በእምነት ምሰሏቸው። ፍሬያቸውን እየተመለከታችሁ እነሱን ምሰሉ ተብሎ ታዘናል። እኛ ክርስቲያኖች እኛ እነዚህን የእግዚአብሔርን ቃል የነገሩንን ዋኖቻችንን እያሰብን የእነርሱን ፍሬ ለመምሰል እንሞክራለን። እናንተ የእግዚአብሔርን ቃል የነገራችሁን ማርቲን ሉተርን ፍሬውን ተመልክታችሁ እሱን ለመምሰል ትሞክራላችሁ? እስኪ ሞክሩ ወዴት እንደሚያደርሳችሁ። እና ከዚህ አንጻር ይህ ፈጽሞ ከአጋንንት እንጂ ከእግዚአብሔር ያልነበረ መንፈስ ቅዱስ መሆኑን ማረጋገጥ ይቻላል። ይበቃኛል፣ ድምፄ ወደ መታፈን እየሄደ ነው። ቃልዎት ያሰማልን አቡዬ። እስቲ ወንድሞቻችን በጣም ጥሩ ሀሳብ ነው ያነሳው። በተለይ እዚህ የገበሬዎቹ ጭፍጨፋ ላይ የተወሰነ ሀሳብ ስጥና ከዛ ቀጥሎ ደግሞ ለዲያቆን መኳንንትና ለእናት ይድል ሰጣለሁ። ኮመንቱን እስቲ አንተ ሽሆን አድርገው አንዴ ተንፈስ ይበሉ ወንድሞቻችን እናቶቻችን፣ እየሰሙ ከሆነ እስቲ በደንብ እየሰማችሁ ነው? ላይክ ዛሬ የሚነገሩ ነገሮች ምን አይነት ነገሮች፣ ወዴትስ ነው ሰው የሚሄደው የሚለውን ነገር በደንብ እንድታውቁ ነው። ኦኬ። በነገራችን ላይ እንደው በዚሁ አጋጣሚ ምናልባት ምን አይነት ሰው ሊኖር ይችላል መሰለ፣ እኛ ስለ ሉተር ምን አገባን የሚል ሰው ይኖራልና ይህንን ለቅዱስ ጳውሎስ ነገሩት። ዋኖቻችሁን አስቡ እነርሱን ምሰሏቸው ያለን ምን አግብቶ ሆኑ? ቅዱስ ጳውሎስ እነርሱን ምሰል ብለዋል እኮ። እሱንስ ምን አገባኝ ለምን መስላችኋለሁ ትላለህ? ቅዱስ ጳውሎስ እኔን ምሰል ሲል ምን አገባኝ ስለ አንተ ክርስቶስን ነው መመስለው ትሉታላችሁ? ሰው ስለ ሉተር ህይወት እንትን ሲነሳ እኛ ስለ ሉተር ምን አገባን የምትሉ ሰዎች ለቅዱስ ጳውሎስስ መልሳችሁ ምንድን ነው ለማለት ነው። በዚሁ አጋጣሚ ያ እንትን ልክ ነህ አቡዬ፣ ስለ ሉተር ምን አገባን የሚለው ያው ሲጀመር እሱ ራሱ ተረት ነው ጥያቄው ራሱ። ሰው አምስቱ ሶላ አምስቱ የእምነት ብቻዎች ላይ ቆሞ ያንን እንደ እምነት መሰረት እቀበላለሁ የሚል ሰው ጀማሪውን ስለሱ ምን አገባኝ ማለት ሲጀመር ቀልድም ነው። እና ኤኒዌይስ ኮመንት ባይዘጋ ምናምን የምትሉ ሰዎች ሰው በስርዓት መስማት አለበት። ኮመንት ሲበዛ ሪያክት የሚያደርግ ሰው የሚስቅ ሰው ምን የሚል ሰው ሊኖር ይችላል። እና በደንብ እንድሰሙ ነው። ላይክ ማን ነውስ? ያው ብዙ ጊዜ ሉተር ሉተር ስንል ቅዱስ ቁርባን ላይ እንዲህ፣ ጥምቀት ላይ ጥምቀት ላይ እንዲህ ስንል ከጀማሪዎቻቸውም አንጻር በጣም የተለየ ሰው እንደነበር ለማሳየት ነው። ኦኬ። እንጂ አቡ እንዳለው ቅዱስ ሰው ነው አይደለም። ጌታ ከጠራው በኋላ ምናምን እንደዛ የሚባልም ነገር ከዛ በኋላ ነው ይህን ሁሉ ነገር። እና አቡ ከተናገረው ነገር አንጻር አንድ ነገር ልበላቸው። ኦኬ። በተለይ ከገበሬዎቹ ጋር አንተ ሽብቃቸው፣ በቃ እነዚህ ሰዎች ኮመንቱን ኦፍ አድርገውና ቆይ የአብንም ልቀበል በዛው። እሺ እንቅልፋቸው የመጣችሁ ሰዎች አማትቡ። እንግዲህ ኮመንት ሲጠፋ እንቅልፋቸው የሚመጡ ሰዎች አማቱ፣ ወይ ደግሞ ሉተር እንደሚለው ኃጢአት ሲመጣባችሁ ጠጡ ነው። አዲስ ሰሚዎች ሲሆኑ በጣም ነው የለምበት። አዲስ ሰሚዎች በጣም ብዙዎች ተቀምጠዋልና ለዛም ጭምር ነው ሪያክት ማድረግ የፈለጉት፣ ኮሜንቱ እንዲከፈትላቸው የፈለጉት ለማለት ነው። ግን ጨርሱ።
አው ይለቅ ይለቅ አሁን ምንድነው ዞሮ ዞሮ ሰው እንዲመረምርና ወነተን እንዲፈልግ ነው መጨረሻ ላይ ሜቢ ሶርስ ዶክመንቱ ውጭ ላይ ላሉ ሰዎች በተለያየው እነዚህ ኤርላንድስ ኤዲሽንስ ኦፍ ሉተርስ ወርክ ዌይማርስ ኤዲሽንስ ኦፍ ሉተርስ ወርክ ከዛ በኋላ እነዚህ ቀደም ደግሞ ኤንደርሰንንም ስናነሳ ነበርና እነዚህ ነው አማዞን ላይ ውጭ ላይ ያሉ ሰዎች አክሰስ ሊያደርጉ ይችላሉ በኋላነት ግን እጥር ምጥን ያለቻን ቀደም የተባለውን መጻፍም እንደ መጻፍ ሪኮመንድ እናረጋቻለን ፒዲኤፉን ቴሌግራም ላይ በውስጥም ልጠይቁኝ ትችላላችሁ ፒዲኤፉን የምትፈልጉ ሰዎች አይ ቲንክ ያ ኔትወርክ እያስቸገረው ነው እና በደንብ ተከታተሉ አሁን አቡ ቀደም ምን ብሎ ነበር መሰላችሁ አቡ በደንብ ስሙ አሁን ይሄንንም ደግሞ ታድሶ እንቅስቃሴውን ከጀመረ በኋላ ነው አቡ አሁን በተለይ የገብሬዎቹ መገደል ላይ ሉተር ምን አይነት ሚና እንደተጫወተ ልንገራችሁ በጊዜው ሉተር በጣም ፌመስ እየሆነ መጣ ቀደም እንደተባለው የጀርመናዊነትን እንደውም አንደኛ በጣም ጀርመናዊነትን ተጠቅሞ የሮም ጳጳሳትን ኦር የሮሙን ፖፕ አታ ከሚያደርግበት መንገድ ውስጥ አንዱ ምን ነበር እኛ ጀርመናውያን ሲጀመር ባይ ዲፎልት ስንወለድ ኦኬ ስንወለድ የሆነ ሌላ አካል እንዲገዛን ሳይሆን ገዢ እንድንሆን ነው ያለው ሉተር ብዙ ጊዜ ኮንፌስ ያደርግ ነበር የበላይ እንድንሆን ነው እንጂ በሮም ቤተክርስቲያን ስለሆነ እንድንገዛ አይደለም ይላል ይሄን እንደመፈክር ብዙ ጊዜ እናገር ነበር ነገር ግን አቡ ቀደም እንዳለው ቀላል የማይባል ቁጥር በብዙ ሺዎች የሚቆጠሩ ገበሬዎች እንዲገደሉ ካደረገበት ምክንያት ውስጥ ምንድነው በጊዜው የነበረው ሉተር በጣም ፌመስ ፌም እየሆነ በመጣበት ሰዓት ላይ የጀርመን ልዑላንና መሳፍንት ገበሬዎች ላይ በጣም ጫና ያደርሱ ነበር ኦኬ በደንብ ስሙ የጀርመን ልዑላንና መሳፍንት በገበሬዎች ላይ ምን ያደርጉ ነበር በጣም ጫና ያሳድሩ ነበር ኦኬ ቀረጥ በጣም ከባባድ ቀረጥ ይጣልባቸዋል ኪራይ አለ ግብር እነዚህ ነገሮችን በጣም ጫና ያደርባቸዋል ምኖች የጀርመን ገበሬዎች በደንብ አስተውሉ ከዛ ሉተር ምን አይነት ትምህርት ነበረው መጀመሪያ ላይ ገበሬዎችን በምን አይነት ትምህርት ነው ኦኬ ሉተርን ሲመለከቱስ ሉተር የሚያስተምረው ምንድነው በክርስቲያኖች መካከል ልዩነት ሊኖር አይገባም ሁሉም ሰው እኩል ነው ኦኬ እያንዳንዱ ተከባብሮ አንዱ ለአንዱ ተገዥ ሆኖ መኖር አለበት የሚለውን ትምህርት ስብከት ይሰብክ ነበር ኦኬ ሁሉም እኩል ነው everybody should respect each other ሁሉም እኩል ነው ይላል ይሄንን ስብከቱን ብዙ ጊዜ ይሰብክ ነበር ከዛ ባለፈ በጊዜው የነበሩ ገዢዎችና ሉላን ደሞ ገበሬዎች ላይ እንደዚህ ጫና ማድረስ አይችሉም ይላል ሉተር በጣም ይሰብክ ነበር ከዚህ የተነሳ የማንን አቴንሽን አገኘ የገበሬዎቹ የጀርመን ገበሬዎችን አቴንሽን አገኘ ኦኬ ስለዚህ የጀርመን ገበሬዎች ምን አይነት ነገር እሱን መቀበል ጀመሩ ማለት ማን ሉተር ከዛ ከሉተር ንግግር ይነሱና የጀርመን ገበሬዎች ምን ይጀምራሉ አመጽ ይጀምራሉ ኦኬ ምን ይጀምራሉ አልኳችሁ አመጽ ይጀምራሉ ይሄ መስኖ በ1525 ዓመተ ምህረት ላይ በፈረንጆቹ እንደ አውሮፓውያን አቆጣጥር በ1525 ዓመተ ምህረት ላይ የገበሬዎች አብዮት በጀርመን ተጀመረ። ይሄንን አብዮት ገበሬዎች እንዲጀምሩ ያደረገው ማን ነው? ዋናው ምክንያት ሉተር ነው። ለምን? ሁሉም ክርስቲያን እኩል ነው። እናንተ መብት አላችሁ ገዢዎች ሉላ እንደዚህ ሊያደርጉ አይገባም አለ። ኦኬ? ይሄንን ነገር ለገበሬዎች ከነገረ በኋላ ገበሬዎች እሱን ሰምተው ምን ጀመሩ? አብዮት ጀመሩ። በጣም በሚያስቁ ሁኔታ አብዮቱ ከተጀመረ በኋላ ሉተር ምን አደረገ? አብዮቱ ሲጀምር ኦኬ አብዮቱ ሲጀምር ደግሞ ያን የነበሩ ገዢዎችና ሉላን ምን አደረጉ? ኦኬ አታክ ማድረግ ጀመሩ። ገበሬዎች ምን ማድረግ ጀመሩ? ያላቸው ምርጫ ምን ነበር? በሰላም ያንን ነገር ዲፌንድ ማድረግ ስለማይችሉ ገበሬዎችን አታክ ማድረግ ኦር መግደል ጀመሩ። ሉተር በዚህ ሰዓት ላይ የሱን ትምህርት ሰምተው ገበሬዎች አመጽ ጀመሩ። ከዛ ሉተር ምን አደረገ? ዞር አለና ደግሞ ምን አደረገ? በማበኩሉ ነው በሉላኑ በኩሉ ነው ገበሬዎችን እንደዛ እንደ ሞቲቬሽናል ስፒከር መብታላችሁ ምን አላችሁ እናንተ እንዲህ ሊያደርጉ አይገባም ብሎ አነሳሱ ካቀጣጠለ በኋላ የገበሬዎች አብዮትን ካስነሳ በኋላ ልክ ደግሞ ሉላኑና ገዢዎቹ ደግሞ ገበሬዎቹ ላይ ጥቃት ሲጀምሩ ሉተር ዞር ብሎ ምን ብሎ መናገር ጀመረ ለምሳሌ ከተናገረው ይሄ መጻፍ ሜቢ ውጭ ላይ ያለ አንድ ሜቢ እየሰማ ከሆነ ጆን የሚባለው እንድም እኔ ላከልኝ ይሄ ኦልሞስት ከተጻፈ የሉተር የሚል መጻፍ ነው ፋንክ ብሬንታኑ የሚባል የፕሮቴስታንት ታዋቂ ሌክቸረር ነው ታዋቂ ጻፊ ኦኬ ባይዝድ አይደለም ሲጽፍም ስለ ሉተር ሲጽፍም ባይዝድ አይደለም እና እዚህ መጻፍ ላይ ታገኙታላችሁ በርግጥ መጻፉም ከማርኬት ላይ ብዙዎቹ ጠፍተዋልና ሉተር ምን ይያል ይናገራል መሰላችሁ እንግሊዘኛ መጻፍ ነው መጻፉ ከዛ በገዢዎቹ በኩል ይሆንና ምን ብሎ ይናገራል ደግሞ ገበሬዎቹ ይላል ይሄንን እንዳልኳችሁ እዚህ መጻፍ ላይ ታገኙታላችሁ አሁን እኔ ማነብላችሁ አማርኛው ነው ገበሬዎች ከገለባ የተሻሉ አይደለም ቀደም ገበሬዎች እንደዛ ሞቲቬት አድርጎ እኩልናችሁ ምንድናችሁ ሲል የነበረ ሰው ይሄ ታድሶ እንቅስቃሴን ፕሮቴስታንቲዝምን ኦሬዲ ከጀመረ በኋላ ነው ገበሬዎች ከገለባ የተሻሉ አይደሉም ቃሉ ሊሸከሙ የማይችሉ ማስተዋል የሌላቸው ናቸው ስለዚህም የጅራፍን የገረፋት ጩኸትና የጥይትን ድምጽ ይሰሙ ዘንድ መገደድ ይኖርባቸዋል ገበሬዎቹ የሉተርን ትምህርት የሉተርን ድምጽ እሱ ሞቲቬት አድርጓቸው አብዮት ካስነሱ በኋላ መልሶ በዛ በኩል በገዢዎቹ በኩል ሆነ ምን ይላቸዋል ገበሬዎች የገረፋት ጩኸትና የጥይትን ድምጽ ይሰሙ ዘንድ መገደድ ይኖርባቸዋል
ይሄንን ደግሞ በማ በኩል ሆኖ ነው በገዢዎቹ በኩል ሆኖ ይሄን ይነግራቸዋል። ኦኬ ስለዚህ ገዢዎቹ ደግሞ በዛ በኩል የሉተርን ሐሳብ ይቀበሉና ሉተር ገበሬ ምን አይነት እርጉም የሆነ ሰው እንደሆነ እግዚአብሔር እንደው የጅራፍን ግርፋት የጥይትን ድምፅ መስማት ይኖርባቸዋል እያለ ይናገራል። ገዢዎቹ ደግሞ ይህን ሰምተው ማን ላይ ነው ጥቃት የሚፈጽሙት? ገበሬዎች መልሶ ይገላሉ ማለት ነው። ኦኬ ታዛዦችና ተገዢዎች የሆኑ ዘንድ ልንጸልይላቸው ይገባናል፣ ካልሆነ ግን እዚህ ላይ ማዘንና መራራት አንዳች ጥቅም የለውም። የመድፍ ጥይት ድምፅ መካከላቸው እንዲጮውባቸው ማድረግ አለብን እያለ ቅድም ያልኳቸው መጽሐፍ ላይ በደንብ ተቀምጧል። ኦኬ ኦኬ የፍራንክ ብሬንታኖ ሉተር የሚል የሉተርን ኦቶግራፊ ሙሉ ለሙሉ የጻፈበት እዚህ መጽሐፍ ላይ ቃል በቃል ተጽፏል፣ በእንግሊዝኛው ማለት ነው። ኦኬ የጥይትን የመድፍን ጥይት ኦር የመድፍን ድምፅ ሊሰሙ ይገባል፣ ልንገላቸው ይገባል እያለ ደግሞ በሉላኑ በኩል ሆኖ ይናገር ነበረ። ስለዚህ በዚህ በኩል ሞቲቬት ያደርጋቸዋል፣ በዛ በኩል ደግሞ ልክ አመፁ ከተነሳ በኋላ ደግሞ ሙሉ ለሙሉ ሳይዱን ቀይሮ ገበሬዎቹን ሲያስገድል ነበር። ለነዛ ሁሉ ገበሬዎች ለነዛ ሁሉ አቡ ቅድም እንዳለው ኢስቲሜትድ ፊገር እስከ 500 ሺህ ነው የሚባለው። ለነዛ ሁሉ ገበሬዎች ሞት ተጠያቂ ማን? ሉተር ነው። የዚህ ሁሉ ሰው ደም እጅ አለበት። ይሄ መች ነው? ታድሶ እንቅስቃሴ ከጀመረ በኋላ፣ ፕሮቴስታንቲዝም ከጀመረ በኋላ። ይሄን እንዴት ነው ጤነኛ ጤናማ ጭንቅላት ያለው ሰው እንዴት ነው አሁን ይሄ የእግዚአብሔርን የምርስ ቤተክርስቲያን ታድሶ ሲጀመር ክርስቶስ ራሱ ነው ቤተክርስቲያን ታድሶ አያስፈልጋትም፣ ግን የምርስ ታድሶ ቢያስፈልጋት እንደው እግዚአብሔር ካልጠፋ ሰው ይህን ሰው ይጠቀማል? እንደዚህ ሰዎችን የሚያስጨፈጭፍ ከታድሶ በኋላ ራሱ ኦኬ ገበሬዎች በዚህ ደረጃ እንዲገደሉ። ከዛ በኋላ ደግሞ ምን ይላል መሰላችሁ? ነገሩን ደግሞ ወደ እግዚአብሔር ሲያላክክ እዚሁ መጽሐፍ ላይ ታገኙታላችሁ። ይህንን ኦኬ ምን ይላል መሰላችሁ? እግዚአብሔር መላውን ዓለም በውሃ ያሰጠመና ሰዶምን በእሳት ያቃጠል እንደመሆኑ ራሱ ደግሞ እዛ ጋር ሄዶ ለክሶ እነዚህ ሁሉ ገበሬዎች እንዲገደሉ ካደረገ በኋላ መልሶ ደግሞ ምን እያለ ይናገራል? ይህ ሁሉ ገበሬ መገደል ደግሞ ወደ እግዚአብሔር ያላክካል። ይህ ካጋንንት እኮ ነው። በቃ ምንም እንደው ጌታ በሚያውቀው ይህ ካጋንንት ነው። ይህ ንጹህ ልብ ላለው ሰው፣ ጥሩ ጭንቅላት ላለው ሰው ሞደርን መሆን አይጠበቅም። ንጹህ ልብ ላለው ሰው እንደው ሲያመዛዝን ይሄ የአጋንንት መንፈስ ካልሆነ በስተቀር በምንም ተአምር ይህ ሰውዬ የእግዚአብሔር መንፈስ አለበት ብሎ ማንም ዲፌንድ ሊያደርገው አይችልም። ማንም ሰው ምን ይላል ልጨርሰው፣ እግዚአብሔር መላውን ዓለም በውሃ ያሰጠመና ሰዶምን በእሳት ያቃጠለ እንደመሆኑ ይህን ያህል ገበሬዎችን መግደል ለእርሱ ተራ ነገር ነው። አስተውሉ፣ ሶዶምና ጎሞራን እግዚአብሔር ነው በእሳት ያጠፋው። ሶዶምና ጎሞራ ለምን እንደጠፉት እናውቃለን ሁላችንም። ዓለምን በውሃ ያሰጠመ እንደመሆኑ አለና፣ ከዛ ይህን ሁሉ ገበሬዎችን መግደል ለእርሱ ተራ ነገር ነው። ስለዚህ ግድያውን ከማጋገናኙ ማለት ነው በቃ እግዚአብሔር ጋር እሱ ንጹህ በቃ ምንም እንደው እነዛን ሞቲቬት አድርገው ወደዚህ እንዲገቡ አደረጋቸው። መልሰው ደግሞ በዛ ሳይድ በሉላኑ ሳይድ ሆኖ ደግሞ እንዲገደሉ ካደረገ በኋላ ደግሞ ለእግዚአብሔር ተራ ነገር ነው እነዚህን ሁሉ ገበሬዎች ማስገደል። ምን የትኛውን መጽሐፍ ቅዱስ ሉተር ያነበበው? ለእናንተ ልተው። ኦኬ ከዛ ምን ይላል አንድ ነገር ያለውን ነገር ከዚሁ ጋር ኦኬ ሉላኖቹን ደግሞ ምን ይላቸዋል መሰላችሁ? ሉላኖቹን ደግሞ ምን እንደሚላቸው ልንገራችሁና ከዛ በኋላ ወደሚቀጥለው ለወንድሞቼ እድል ሰጣለሁ። የተወደዳችሁ ጌቶችና ልዑሎች ሆይ ይላል። ገዢዎቹ ነው እንግዲህ ደግሞ ገዢዎቹን ደግሞ እዛ ጋር ግድያ በሚፈጽሙበት ሰዓት ደግሞ የበለጠ ግድያው እንዲፈጽሙ እንዲላቸዋል። የተወደዳችሁ ጌቶችና ልዑሎች ሆይ ገበሬዎቹን በሏቸው፣ ገበሬዎቹን በሏቸው፣ በሳንጃ ውጓቸው፣ ኦኬ ጉሮሯቸውን በኃይል ቁረጧቸው፣ አካላቸውን ቆራርጧቸው። እንዲህ ስታደርጉ ሞት ቢያገኛችሁ እንኳን ይህን የመሰለ ሌላ የተባረከ አምላካዊ ሞት አታገኙም። ምን አለ? ገበሬዎቹን በሏቸው፣ በሳንጃ ውጓቸው፣ ጉሮሯቸውን በኃይል ቁረጧቸው። ይሄ ሁሉ ፕሮቴስታንቲዝም ከጀመረ በኋላ ኦኬ፣ ፕሮቴስታንቲዝም እንቅስቃሴውን ከጀመረ ከስምንት ዓመት በኋላ ማለት ነው። አካላቸውን ቆራርጧቸው። እንዲህ ስታደርጉ ሞት ቢያገኛችሁ እንኳን ኦኬ፣ ገበሬዎቹ እንደዚህ እየገደላችሁ ሞት ቢያገኛችሁ እንኳን ይህን የመሰለ ሌላ የተባረከ አምላካዊ ሞት አታገኙም። መጽሐፉ እንደዛ ይላል። መጽሐፍ ቅዱሳችንን ገልጠን ስንመለከት መጽሐፉ እንደዛ ይላል። ኦኬ መጽሐፉ እንደዛ ይላል። አምላካዊ ሞት እንደዚህ ነው። ሰውን እየገደሉ ነው አምላካዊ ሞት ወይስ ቅዱስ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ላይ እየገደሉት ጌታ ኢየሱስ ሆይ ይህን ኃጢአት አትቁጠርባቸው ጌታ ኢየሱስ ነፍሴን ተቀበል ይህን ኃጢአት አትቁጠርባቸው ብሎ እየጸለዩ መሞት ነው አምላካዊ ሞት? ወይስ ሰውን ግደለው፣ ጉሮሮውን በጥሰው፣ በደንብ ግደለዋቸው ይሄ አምላካዊ ሞት ነው ብሎ መናገር ይሄ ካጋንንት ነው። መንፈሱ ራሱ ኦኬ፣ የምትሞቱት ለእግዚአብሔር በመታዘዝና ራሳችሁን ከሰይጣን መንጋዎች ለመጠበቅ ስትሉ ነውና። ለእግዚአብሔር መታዘዝ፣ ሰውን እየገደሉ መሞት ለእግዚአብሔር መታዘዝ፣ ይሄ የትኛው አምላክ ነው? አናቀውም። እኛ በመጽሐፍ የተገለጠው አምላክ አይደለም፣ አናቀውም።
ኦኬ ገበሬዎቹን እየገደለ ገበሬዎቹን እየገደላችሁ ሰዎችን እየገደላችሁ እየረሸናችሁ እየረፈረፋችሁ ስትሞቱ ለአምላክ ነው የምትሞቱት የሚባል ነገር መጽሐፍ ቅዱስ ይህን አምላክ አያውቀው። ይህ ሰይጣን ነው። ይህ ከሳጥና የለው ሲጀመር ከስር መሰረቱ ራሱ። ስለዚህ ይሄ ሰው በምንም ተአምር መጀመሪያም መገለጥ አልነበረውም ሲጀምር። የእግዚአብሔር መገለጥ እንቅስቃሴውንም የጀመረው በራሱ ቅዠት ነው፣ አጋንንት ሹክ እያለው ነው። ትምህርቶቹን ስንመለከት፣ ምግባሩን ስንመለከት፣ ከዛም በኋላ ደግሞ እንቅስቃሴውን የታድሶ እንቅስቃሴን ከጀመረ በኋላ ፕሮቴስታንቲዝምን ከጀመረ በኋላ ደግሞ የሚያደርጋቸው ነገሮች በሙሉ አጋንንታዊ ምግባሮችን በሙሉ የዚህ ሁሉ ሰዎች ደም አለበት። ኦኬ የዚህ ሁሉ ሰዎች ደም አለበት። ከፍሬያቸው ታውቋቸዋላችሁ። የሚሰማው ሰው ራሱ ይመስል ለማለት ያክል ነው። ይቅርታ ረዘምኩት። አቡ አንሳው ስላልከኝ ነው። አቡዬ በበቂ ሁኔታ ተነስቷል አይደል? አቡ ተኛ እንደ አንተ ሰውዬ። ኤኒዌይስ አለው ይህ ሰውዬ ምንድን ነው የምታመኝ? አይ በበቂ ሁኔታ ተነስቷል አይደል? በቃ የገበሬዎቹ ይነሳ ስላልከኝ ነው ያነሳሁት። አዎ አይ እንኳን አነሳው፣ በጣም አሪፍ ነው። ቀጣይ ደግሞ እንግዲህ ሌላ ሀሳብ ይነሳል ነው ይቀጥል። ብዙ ያልተነሱ ብዙዎቹ የሉተርን ዳርክ ሳይድ አያውቁትም ነበረና እርግጠኛ ነኝ እንደሚገርሙበት። ብቻ ግን ከሌላም ነገሮች አንጻር ሜቢ እስኪ እንዲነሳ አድርግ። ሜቢ ያሰብኩት ምንድን ነው ቀጣይ ዲያቆን መኳንንትና ናታኒም የተወሰነ ሀሳብ አጠረጠር ባለ መልኩ እንዲሰጡት የፈለግኩት ምንድን ነው ያው ሌላ ጊዜ ደግሞ በደንብም ደግሞ እንሄድበታለን። ስለ ሉተር ያልተነሱ ሌሎች ብዙ ነገሮችም ስላሉ ማለት ነው። ኦኬ ያልተነሱ ስለ ካልቪንም ደግሞ በደንብ ጥናት ተደርጎ የሚቀርቡ ነገሮች ስላሉ፣ ግን ይሄ አሁን ያለው ምግባር ያለው ምናምን ነገር ሁሉንም ነገር የእግዚአብሔር መንፈስ ሊሆን እንደማይችል ኦልሬዲ ዛሬ የሰማ ሰው ራሱ ማስተዋል ይችላል። ግን ሜይ ቢ ዲያቆን መኳንንት ከዛ ለዲያቆን ናታን የሚሰጣለው ሜይ ቢ ሌሎች ሰዎችም እንግዲህ ፕሮቴስታንቶችም ገብተው ስለዚህ ሉተር ምን ይላሉ የሚለውን ነገር ብንሰማ መልካም ነው። ሜይ ቢ የሚልኩ ከሆነ እና ሜይ ቢ ዲያቆን መኳንንት እንድታነሳ የምፈልገው ሀሳብ ከምን አንጻር ነው? የምርስ የእግዚአብሔር መንፈስ እንዳልሆነ በደንብ በማስረጃ አይተናል። ግን የእግዚአብሔር መንፈስስ ቢሆን ኖሮ የእግዚአብሔር መንፈስ ይሄንን እንቅስቃሴ ወይ ፕሮቴስታንቲዝምን ጅማሬውን የጀመረው ቢሆን ኖሮ በዚህ ደረጃ መከፋፈልና መበጣጠስ ለምን መጣ? የእግዚአብሔር መንፈስ ኦር መንፈስ ቅዱስስ በዚህ ደረጃ ወደ ተለያየ አቅጣጫ ከጀማሪዎቹ ጀምሮ ወደ ተለያየ አቅጣጫ ይመራል የሚለውን ነገር የተወሰነ ሀሳብ ስጥበት ዲያቆን መኳንንት። እግዚአብሔር ይስጥልን ሁላችሁም፣ ቃልዎት ያሰማልን። ደስ ይላል ቃልዎት ያሰማልን። በድጋሚ ለምን ጨለማን በመግለጥ ማለት ያንን ጨለማ ወደ እውነት እውነተኛውን እና ጨለማውን አነጻጽረን ስናቀርብ ምን ጨለማ እንደሆነ እውነት ምን እንደሆነ እየለየን ስለሆነ እና በድጋሚ ሁላችሁንም ቃሎት ያሰማልን። እንግዲህ ወደ አነሳው ነጥብ ሲመጣ ጌታችን ኢየሱስ ክርስቶስ ያነሳውን ያለንን ነገር አነሳለሁ። እንዲሁም ደግሞ ዘዊንግሊ ላይ ትንሽ አንድ ሶስት ነጥቦችን ያላቸውና እንዴት አሟሟቱ ራሱ ምን እንደነበረ ትንሽ ለማንሳት እሞክራለሁ። መጀመሪያ ላይ ጌታችን ኢየሱስ ክርስቶስ ቤተክርስቲያንን ሲመሰርታት ለቅዱስ ጴጥሮስ በማቴዎስ ወንጌል እንግዲህ ምዕራፍ 16 ቁጥር 15 ተነስተን ስናነባው ጴጥሮስ ጌታችን ራሱን ሲጠይቅ የሰዎች ልጆች እኔን ማን ይሉኛል ብሎ በጠየቀ ሰዓት ላይ ጴጥሮስ ምንድነው መልስ የሰጠው? አንተ ያው እግዚአብሔር ልጅ ነህ ካለ በኋላ ጌታችን ኢየሱስ ክርስቶስ ጴጥሮስ አንተ አለት ነህ፣ በዚህ አለትነት ላይ ምን እሰራለሁ? ቤተክርስቲያኔን እሰራታለሁ የገሃነም ልጆች አይችሏትም ካለ ጌታችን ቤተክርስቲያን የገሃነም ልጆች እስከ ዘላለም ድረስ ከዓለም ፍጻሜ ድረስ ደግሞ ከማን ጋር ነው የሚሆነው? ከሐዋርያት ጋር ከቤተክርስቲያን ጋር እስከ ዓለም ፍጻሜ ድረስ አለ ማለት ነው። ኦኬ ስለዚህ የእግዚአብሔር መንፈስ ወዴት ነው የሚመራን ማለት ነው? ወደ አንዲት እውነት ነው የሚመራን። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ሐዋርያት ትምህርታቸው አንድ ነው። አንድ ያስተማሩትን ድጋሚ በሌላ ትምህርት ድጋሚ መሰረት የለም ማለት ነው። አንድ መሰረት ነው ያለው። ያችን መሰረት እስከ ዘላለም ድረስ ጸንታ የምትኖር ናት። አሁን ያየነው እነዚህ ሁሉ የተከፋፈሉትና እንደዚህ የሆኑት የምን መንፈስ ነው? ስለዚህ ልንመረምረው ይገባል። መንፈስ ሁሉ ማለት ከእውነተኛ እንደሆነ መርምሩ አይደል መጽሐፉ የሚለው? ከእውነተኛ እንደሆነ መመርመር አለብን ማለት ነው። ካልመረመርን በስተቀር ካልለየነው በስተቀር ከየት እንደሆነ መውደቅ ይመጣል። ስለዚህ
ምንድነው ወነትን መመርመር ያስፈልጋል፣ መንፈስን መመርመር ያስፈልጋል። ለምን ይሄ መንፈስ የተበታተነ ያደርጋቸው እንደዚህ እንዲበታተኑ ያደርጋቸው የእግዚአብሔር መንፈስ አይደለም። በቃ ኮምፕሊትሊ ይሄን እናውቃለን። እግዚአብሔር መንፈስ አንድ የሚያደርገው ነው። ለምን ቅዱስ ጳውሎስ የተናገረው ይሄንን ነው። ቃላቸው ሐሳባቸው አንድ ነበር ሐዋርያት። አሁንም ስቲል ነው የምንናገረው አንድ ነን። እስቲ ኦርቶዶክሳውያንን ስናይ ሁላችን አንድ ነን። አይ የምንናገረው ቃላችን የምናስተምረው አስተምሮታችን አንድ ነን። ከዛ አንጻር ሳይድ ስናይስ ሁሉም ኬልቪንን ውሰዱት፣ ሐሳባቸው ምን ያህል ከአጋንንት እንደሆነ በቃ ለመናገር እንኳን በጣም ማለት ለመስማት ቅድም አሁን ስትናገር በጣም በቃ ይከብድ ነበረ። እግዚአብሔር ላይ የተናገራቸውን ነገሮችን ስታነሳ በጣም የሚከብድ ነገር፣ እንዲሁም ኬልቪንም ያነሳቸው ነጥቦችን ስታዩ ዚዊንግልም የተናገራቸውን አነሳለሁና በጣም ለአይምሮ ለመቀበል የሚከብዱ ነገር ናቸው። ስለዚህ ይህን መመርመር ያስፈልጋል። ሰው አይምሮ ተሰጥቷል። ሰው ነህ ታዲያ፣ ካልመረመርክ እንደምጠፋ ወቅ በቃ እዚህ ውስጥ ያላቸው ለፕሮቴስታንት ቀና ልብ ያላቸው መመርመር የምትችሉት አሁንም በተደጋጋሚ የምንናገረው ከየት ነው ትምህርታችን? ማንን ነው የምንመስለው? ወዴት ነው የሚመራን እግዚአብሔር መንፈስ? ወዴት ይመራል እግዚአብሔር መንፈስ? ወደ እውነት ስለሚመራ፣ ወደ እውነት ከመራ እንዴት ነው እንዲህ የተከፋፈለው? እንዴት ነው እንደዚህ የተበታተነው? እንዴት ነው አዳዲስ ትምህርቶችና የሰይጣን ተግባራት ሁሉ እስከሚፈጽሙ ድረስ ያደረጋቸው? ከየትኛው መንፈስ ነው? ስለዚህ መርምሩ ነው የምንላቸው። ወደዚህ ሲመለስ እዚሁ እንግዲህ ምን እላል መሰለ፣ እንዲህ አለ፣ ቅዳሴ አለ ቅዳሴን ለመሳደብ ማለት ነው። ቅዳሴ ክርስቶስን መሳደብ ነው፣ ሞቱንና ሕማማቱን መካድ ነው፣ የዲያብሎስ አጸያፊ ነው ብሎ ቅዳሴን የካደ ዝዊንግሊ ነው። ለምንድን ነው ዝዊንግሊ ይህንን የካደ? ይህንን ሾርት ክርስቲያን ኢንትሮዳክሽን በሚለው እንትኑ ላይ ታገኛላችሁ። ዝዊንግሊ ቅዳሴ አስቡት እንግዲህ ቅዳሴያችን ምን ያህል እንደሆነ በቤተ ክርስቲያን አክቹዋሊ ወደኋላ ስንመለስ ከሐዋርያት ጀምሮ እስከ ዛሬ ድረስ ያለው ቅዳሴ በቤተ ክርስቲያን ውስጥ ያለው ስለ ሕማማቱና ሞቱን ነው የሚናገሩ፣ ስለ ክርስቶስ ቀጥታ ዳይሬክትሪ አብዛኛው ማለት ነው፣ ኦልሞስት ኦል ማለት ይቻላል። ስለዚህ ቅዳሴን የሚሳደብ ለምንድን ነው ቅዳሴን መሳደብ ያመጣው? ኦኬ፣ ለመጀመሪያ ጊዜ ዝዊንግሊ ምንን የካደ ነው? የጌታ ስጋና እውነተኛ ጌታ ስጋና ደም እውነተኛ አይደለም ብሎ አሁን ፕሮቴስታንቶች የሚያስተምሩት የሚያራምድ እሱ ስለሆነ፣ አይ የጌታ ስጋና ደምን ለመካድ ቅዳሴን ተሳደበ ማለት ነው። ይህም ብቻ አይደለም፣ በስዊዘርላንድ እንግዲህ የካቶሊክና ፕሮቴስታንት መሀል ላይ ጦርነት እንዲካሄድ ያደረገው አንደኛ እሱ ራሱ ነበረ። ስዊዘርላንድ ውስጥ የፕሮቴስታንት ነበረ የካቶሊካውያን ነበሩ። መንግስትን ወግኖ ለመንግስት እንዲፈርም ተደርጎ ካቶሊካውያን እንዲጨፈጨፉ ያደርገ የነበረው እሱ ራሱ ነው ዝዊንግሊ ማለት ነው። በመጨረሻም የት ሞተ? እዛው በጦርነት ውስጥ ነው የሞተው ዝዊንግሊ፣ በጦርነት ውስጥ እሱም ጦርነት ላይ ሆነው ማለት ነው። በጣም እንትን የሚለው ማለት ነው። እንዲሁም ያው ዞሮ ዞሮ ሉተርም ይሄኛውም አናባፕቲስት ላይ በጣም እጅግ አስከፊ ስደትን መከራን ያደረሱ ናቸው። ስደትን፣ ጦርነትን እንዲገደሉ ያስደርጉ ነበር። ዝዊንግሊ ምን ይሄንን ያደርግ ነበር ማለት ነው። ከራሳቸው ትምህርት ውጭ የሚሆኑትን እንዲገደሉ ያደርጋሉ። እና በጣም በቤተ ክርስቲያን ላይ እንግዲህ ብዙ ብዙ ከሃይማኖት ውጭ ማለት ከራሱ ውጭ የሆኑትን እንዲገደሉ ያስደርግ የነበረ ራሱን በጦርነት መካከል የሞተ እንዲሁም የሴቶችን ጥምቀትን የማይቀበል ነው፣ ቫሊድ አይደለም ብሎ የሚያስብ ነው። ለሴቶች የሚጠመቁት ክርስቶስ ሴቶችን አላጠመቀም ብሎ የሚያምን ነው። ስለዚህ ወንዶችን ነው ያጠመቀው። ሰው ቫሊድ የሚሆነው ለወንዶች ነው እንጂ ለሴቶች አይደለም ብሎ የሚያስተምር ነው። ማ ዝዊንግሊ እስከዛ ድረስ ነው። እና በጣም በአጠቃላይ ሳጠቃልል የእግዚአብሔር እውነት የእግዚአብሔር መንፈስ ወደ እውነት የሚመራ ነው፣ ወደ አንዲት እውነት የሚመራ ነው። አንድ እውነት አለ፣ አንድ መገለጥ አለ። ለዛ ነው አይደል ይሁዳ ምዕራፍ 1 ቁጥር 3 ላይ
ወንድሞቼ ሆይ ጽፍላችሁ ዘንድ ስለመዳናችሁ ጽፍላችሁ ዘንድ ግድ ሆኖ ሳለ አሁን ግን ስለምን ጽፍላችኋለሁ? አንድ ጊዜ ፈጽሞ ስለተሰጠ ኃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። በቃ አንድ ጊዜ ተሰጠች ኃይማኖት። አንድ ወደ እውነት የሚመራ አንዲት መንገድ አለች ማለት ነው። ከዛች መንገድ ውጪ ወዴት ነው የሚመራ ማለት ነው? ሰይጣን ነው። ሰይጣን ደግሞ ክፍፍል ነው ሲጀምር የሚያከፋፍል ሐሳባቸውን እንዲበተነ ሁሉም አንዱ አንዱን የማይቀበል አንድ ነን የሚሉት እዚህ ጋር ቁጭ ብሎ አባቶቻቸው አንድ አይደሉም እኮ አባቶቻቸው እርስ በርሳቸው ምን እንደሆነ የሚሉት መናፍስት እርስ በርሳቸው ይላሉ። እዚህ ጋር ቁጭ ብሎ ግን ምንድነው የሚሉት? አንድ ነን ይሉናል። አንድ አይደሉም። እና የጌታ መንፈስ ወደ እውነት ይመራናል። እግዚአብሔር ይርዳችሁ። እዛ ውስጥ ያላችሁ እውነት ወደ እውነት እንድትመጡ እግዚአብሔር አግዛችሁ። እግዚአብሔር ይስጥልን። ቃሉ ቃሉት ያሰማልን። ዲያቆን መኳንንት ቃሉት ያሰማልን። የአብ አይ ቲንክ ኔትወርክ እያስቸገረው መሰለኝ ከቅድም ጀምሮ። ዲያቆን ናታኒምም እዚህ የተነሳ ሀሳብ ላይ የምጨምረው ነገር ካለ የተወሰነ ደቂቃ ልስጥክ። በተለይ ቅዱሱ መንፈስ በዚህ ደረጃ ይለያያል ወይ የሚለው ሀሳብ ላይ አሁን ዲያቆን መኳንንት ያነሱ ሀሳብ አለ። እዛ ላይ ሀሳብ ጨምርና ከዛ ሀሳቡን ለዛሬ እንትን እንልና እንቀጥልበታለን። ባይ ዘ ወይ ይሄ ርዕስ የሚቆም ነገር አይደለም፣ የሚቆም ነገር አይደለም። የተወሰነ ጊዜ ደግሞ የፕሮቴስታንቲዝም ጀማሪዎች ላይ ደግሞ ዘመቻችንን ወደ እነሱ ትንሽ ዙር እናደርጋለን። እና ቃሉት ያሰማልን ዲያቆን መኳንንት፣ ያው እስካሁን የተማራችሁ ወንድሞች እናቶች፣ ያው መቼም የእግዚአብሔር መንፈስ ይሄ ቅዱሱ መንፈስ እንዳልሆነ ግልጽ ነው፣ ጀማሪዎቹም ግልጽ ነው። ዲያቆን ናታን ይማለ አለው። ይሰማል ይሰማል። ላተልቀና ከዚህ ከተነሱ ሀሳብ ጋር ስፔሻሊ ሶርሱ ቅዱሱ መንፈስ በዚህ ደረጃ እንደምታውቀው ሉተር፣ ዝዊንግሊ፣ ካልቪን በምን ደረጃ እነሱ ራሱ በመካከላቸው የነበረውን ጥላቻ ታውቀዋለህ። እና እሱንም ሀሳብ ሜይ ቢ እግረ መንገድን አድሬስ ብታደርገው ጥሩ ነው፣ በመካከላቸው የነበረው ጥላቻ እርስ በራስ ራሱ። እና ቅዱሱ መንፈስ የምር በዚህ ደረጃ ሰዎች እንዲከፋፈሉ በዚህ ደረጃ ጥላቻ እንዲኖር ያደርጋል የሚለውን ሀሳብ እግረ መንገድ በመካከላቸው ያለውን ነገር እንድታነሳ እና የትምህርት ልዩነቱም ከቅዱሱ መንፈስ ይሄ ሁሉ የተለያየ ትምህርት ይመጣል ወይ የሚለውንም ነገር እግረ መንገድ እንድታነሳ ናት። እሺ እሺ። ጋዲ እግዚአብሔር ያክብርልን። ሁላችሁንም ሰላም ብያለሁ። ያው ሰላም ስላላልኩ መጀመሪያ ሁላችሁንም ሰላም ብያለሁ። ያው በደንብ ስለተባለ ዝም ብሎ አጠር ያለ ነገር እንዳያሰለችም አጠር ያለ ነገር ለመናገር ነው። እዚህ ውስጥ ከቅድም ጀምሮ ወንድሞች ሲያነሱት የነበረው ነገር አለ። ሪፎርመሮች በሞደርን ቸርች ሂስትሪ ውስጥ ያሉ ሪፎርመሮች ተነስተዋል። ግን በሰፊው ሲነሳ ከሰማችሁት ሉተር ነው። ያ የሚነሳበት ምክንያት ሊደር ስለሆነ ይነሳል። ያው ግን ዝዊንግሊን፣ ሉተር ወይም ደግሞ ካልቪን ብቻ ናቸው ሪፎርመሮች ማለት አይደለም። ሁሉም ደግሞ እየተነሳ በጊዜው ሀሳብ ወይም የራሱን መረዳት ኢስታብሊሽ የሚያደርጉ አሉ፣ በየስቴቱ ማለት ነው። አሁን የስዊዘርላንድ እና የጀርመኒን በብዛት ስላየን ነው እንጂ የአንዱን ትምህርት እንደ ሊደር ይዘው ስካንዲቪያን ካንትሪ በሚባሉትም በፈረንሳይ በኔዘርላንድም የነበሩት በሉተር ትምህርት ላይ ቤዝ ሆነው የራሳቸውን መረዳት የሚያስቀምጡ ነበሩ። በኢንግላንድም እንዲሁም በተለያየ ሀገራት ስለሆነ ማለት ነው ይሄ መረዳት። ግን አንድ እንድናይ የምንፈልገውን ነገር ልናገርና ቅድም እዮባዬም ሁሉም ብለውታል እና በዚህ በባርባራ ካወቃችኋት አይ ቲንክ እና የሆነ ጽሑፍ አግኝቼ ነበር እና ማርቲን ሉተር በነገራችን ላይ በጭንቀትና በቅዠት የሚሰቃይ ሰው ነው እና ከሱም አልፎ ከመሰቃየትም አልፎ በቅዠትና በጭንቀት ለሚሰቃዩ ሰዎች ሪስፖንድ እንትን ያደርጋል፣ ይመክራል። ይሄ እውርም ቢመራው ነው እዛም የእሱንም ምላሽ እንደው የእሱንም ምክር ለመስማት እንደው ከጅምሩ ከቅዠት የወጣ ሰው ብንሰማ መልካም ነው። ሰው አንድ የሚቃዥ ሰው ወይም ደግሞ በቅዠት በጭንቀት እንደውም የሆነ ነገር ሳነብ አንድ ሶስተኛውን ህይወቱን በብዙ በሽታዎች የሚሰቃይ አይነት የነበረ ሰው ነው የሚል ነገር አንብቤ ያለው እና ከእንደዚህ አይነት ሰው እንደው ትክክለኛ ነገር ይወጣል ብሎ ማሰቡ እስፔሻሊ የሚጨንቀው ሰው ያው የሚያወራውን አያውቅም። ሰው ሲጨንቀው ብዙ አይነት ነገር ሊያወራ ስለሚችል ማለት ነው እና ወደኋላ ተመልሶ መመልከቱ አሪፍ ነገር ይመስለኛል ማለት ነው። ልክ አንድ አባባል አለ
ልክ እንዴት ነው አንድ ሰካራምን 10 ፖሊሶች ሊመሩት አይችሉም ይባላል። ምክንያቱም ሰካራም ወደዚህም ይያለ ስለሚያስቸግራቸው ማለት ነውና ግን በሄደበት ነው የሚከተሉት። ያ ሰካራም መሆኑን ማስቆም ስለማይችሉ ሰካራሙን ዝም ብለው ነው የሚከተሉት እስኪሄድ ብቻ ማለት ነው። እንደዛ ነገር ሆኗል። አሁን መሪያቹ ወይም ደግሞ ሪፎርመር ተብሎ የሚነሳው ሰው የሄደበትን መንገድ ዝም ብሎ እንደ ሰካራሙ መከተል አይደለም። ኦኬ መመርመር በጣም የሚያስፈልግ ነው። ግን በሪፎርመር ሂስትሪ ውስጥ ከቀደም ጀምሮ የሰማችሁት ነገር ምንድነው? ሰው ማስገደላል። ኦኬ ሰው ማስገደላል። ኢቭን በሉተርም አይታችኋል። እንዲሁም በዚው እንግሊዝ ራሱ አቦሊሽ ያደርጉ ነበረ ሮማን ካቶሊክ ብሊፎችንና ፕራክቲሶችን የማጥፋት ዘመቻ ላይ ነበሩ። እና እነዛን የሚያጠፉ የሮማን ካቶሊክን ብሊፍ ፕራክቲሶች የሚያጠፉ ሰዎች የሚመራው ማን ነው? እዚው እንግሊዝ ነው አንደኛው ማለት ነው። እሱም በ1531 ላይ በተቃዋሚዎች ሊሞት ችሏል ማለት ነው። ባትል ኦፍ ካፕል ላይ ማለት ነው። እዛ ላይ ሊሞት ችሏል። ግን ከዛ በኋላ ራሱ በስካንዲቪያን በነበረው ራሱ ትልቅ 1572 ላይ ትልቅ ማሳካር አለ፣ ትልቅ ጭፍጨፋ ነበር። እና የዛ ተጠቂዎች ራሱ ስታዩ የሉተርን ትምህርት ወስደው ጀስቲፊኬሽን ባይ ፌዝ አለውን የሚባለውን እሱን ሊያሰራጩ በዛ ትምህርት ምክንያት ብዙ ጭፍጨፋዎች ደርሰዋል። ሶ ከዚህ ነገር የምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅርን ያስተማረን። ኦኬ ኢቭን ለሐዋርያቱ ሲናገር ወንጌልን ሰብከው ወንጌሉን ከተቀበሏቸው እሰየው፣ ካልተቀበሉ ግን ከዛ ትቢያቸውን ከእግራቸው አራግፈው እንዲወጡ ነው። ኦኬ በውጊያ የሚስፋፋ የትምህርት ወይም ያስተምረው ነገር የለም። እንዳልኳችሁ እነዚህ ዘዊንግሊን ብትሉ ካልቪን በስዊዘርላንድ ያለው ማለት ነው ሪፎርሜሽን እነሱ እንዳለ ብታዩ የራሳቸውን ኦን ዘይ ስታብሊሽ የራሳቸውን እይታ ወይም ደግሞ የራሳቸውን መረዳት ነው ያስቀመጡት። ስለዚህ አሁን በዚህ ባለው ጊዜ ግምታዊ ነገረ መለኮት ውስጥ እንዲገቡ አድርጓቸዋል ማለት ነው በግምት የመፍታት ለምን አንዱ ይነሳና በአንዱ ትምህርት ላይ ተመርኩዞ ያንን የመፍታት ነገር ይታያል ማለት ነው። ሶ ብዙ ስለተባለ ያንን መናገር አልፈልግም። ግን አሁን ጋድዬ ሞዳለው ምንድን ነው ቲቶ 3:5 ላይ እንዲህ የሚል ቃል አለ። እንደ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይልና ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። ኦኬ ይህ መንፈስ በቤተ ክርስቲያን ላይ ለዘላለም ምን ብሏል? ፈሷል ማለት ነው። ልክ ዮሐንስ ወንጌል ላይ ሲነግራቸው ምንድን ነው ያለው? ክርስቶስ ማለት ነው ይህ መንፈስ ወደ እውነት ሁሉ የሚመራ መንፈስ ነው። ኦኬ ወደ እውነት ሁሉ ይህ መንፈስ በቤተ ክርስቲያን ላይ ለዘላለም ፈሷል። ሶ በቤተ ክርስቲያን ውስጥ ያለ ትምህርት ሳይከፋፈል ሳይቆራረጥ ቀጥ ብሎ ወደ እውነት ሁሉ የሚመራው መንፈስ በክርስቶስ በኢየሱስ አትርፎ ፈሷል ማለት ነው። ኦኬ ስለዚህ ቤተ ክርስቲያን ውስጥ መንፈስ አለ ካለን ኦኬ ወደ እውነት የሚመራ ነው። ኦኬ ወደ እውነት የሚመራ መንፈስ አለ ማለት ነው። ኢቭን በአስተምህሮ ብቻ ሳይሆን ራሱ ይህ መንፈስ ውስጣችን ፍቅር እንዲኖርና የዓለምን ነገር እንድንክድ የሚያግዘን መንፈስ ነው። ኦኬ እንጂ ሰው እንድንጨፈጨፍ የእኛን አስተምህሮ ተቀበሉ ወይም ደግሞ የዚህን አስተምህሮ ካልተቀበላችሁ የሚል አይነት መንፈስ አይደለም። ኢቭን መንፈሱን ለመረዳት ራሱ እንደው ቀላል ነገር እንዴት ሲያስጨፈጭፉ እንዴት ግብር ሲሰበስቡ ቅድምም ተነስቷል እንደነበረ ነው። ኦኬ ድሃን የሚበድል መንፈስ ስለማናቅ ማለት ነው። እንደው ዞሮ ድሃን የሚበድል መንፈስ አናቅ። ገበሬዎች ሲባሉ በጣም በአቅም ደረጃም ሲነጻጸር ከግብር ሰብሳቢው ጋር የሚነጻጸሩ አይደሉም። ሰው እንደውም በጣም በክርስቶስ በትምህርቱ በጣም በቃ ድሃን መበደል እንደሌለብን ኦኬ ድሃን መበደል እንደሌለብን ያስተማረ ነው። ሰው አባታቸው አይደለም ማለት ነው። ጌታ ኢየሱስ አባታቸው አይደለም። ኦኬ ሰው ከአባቱ ነው። ስለዚህ እነዚህ ከማን እንደሆኑ የታወቀ ነው። ለዛ ነው ከፍሬዎቻቸው ታውቋቸዋላችሁ የተባለው ማለት ነው። ስለዚህ እኛ የምናፈራው የአባቶቻችንን ትምህርት ስለሆነ ማለት ነው። ስለዚህ በመከፋፈል ደረጃ አንዱ የአንዱን ትምህርት ሪጀክት የሚያደርገው በራሱ በእርግጥ እያንዳንዳቸውን ባዮግራፊያቸውን እንትን ስንል ያነበቡ ትንሽ በጊዜውም የሆነ ቦታ የሚያስተምሩ ነበሩ እነ ካልቪንን ስናይ ማለት ነው እና
የሪሰርች ፔፐር ለመስራት እንደረዳቶች የነበሩ ናቸው። አሁን እዛ ላይ ረጅም ሰዓትም እንትን ማለት አያስፈልግም። ኤኒዌይስ ግን የምንነግራችሁ ግን ነገር ምንድን ነው፣ የእያንዳንዱ መረዳት እንዲለያይ አያደርግም ቅዱሱ መንፈስ። እንደውም ይልቁንስ ወደ እውነት ሁሉ እንድንሄድ ወደ እውነት ሁሉ የሚመራን ነው። ስለዚህ በአስተምህሮም ደረጃ እንድንለያይ አያደርግም። ፕላስ ደግሞ ይህ ቅዱሱ መንፈስ ከ15 19 በፊት ያልነበረ ልክ ግን በ16ኛው መቶ ክፍለ ዘመን ድንገት አፒር ያደረገ ነገር አይደለም። ኦኬ፣ ቤተክርስቲያን ላይ ከጵራቅሊጦስ ጀምሮ በቤተክርስቲያን ላይ ለዘላለም የፈሰሰ ነው። ስለዚህ ቤተክርስቲያን ነበረች፣ ያ ቅዱሱ መንፈስ እዛች ቤተክርስቲያኗስ ነበር። ኦኬ፣ በሉተርና በዛ ጊዜ ግን የተነሱ ሪፎርመሮች ስታያቸው ግን ከተለያየ መንፈስ ነው የጠጡት፣ ከተለያየ መንፈስ ማለት ነው። ያ ደግሞ በምንድን ነው የሚታወቀው? በእያንዳንዱ የግል አመለካከት ኢቨን አስተምሮ ለማለትም ስለሚከብድ ማለት ነው። የግል አመለካከታቸው በጣም የተለያየና የየራሳቸውን ሁኔታ ያማከለ ነገር ጨምረው ስለሚያስተምሩ ነው። ስለዚህ ፕሮቴስታንቶች ኬት ነው የኛ አስተምሮ የተመዘዘው የሚለውን ነገር እንትን ማለት አለብን። ለምሳሌ ሁሌ ይባላል እዚህ ላይቭ ላይ ስለ ፌክ ወይም ሃይ ኮፒ ስልክና ስለ ኦሪጂናል ስልክ ይባላል። እና ሁላችሁም እስኪ ፌክ ስልክ ነው የያዛችሁት ወይስ ኦሪጂናል ስትባሉ ያው ስልካችሁን ነው የምታዩት። ልክ እንደዛ መርምሩት። ኦኬ፣ ያላችሁበትን ትምህርት መርምሩት። ያላችሁበት ትምህርት ኬት ነው የተመዘዘው? ኦኬ፣ ኦሪጂኑ የት ነው? ማን ነበር እንደዚህ ብሎ ያስተማረው? ከዚህ በፊት እንደዚህ ብሎ ያስተማረው ማን ነው? ኦኬ፣ ያንን ነገር መመርመር ወዴት እንድትሄዱ ያደርጋችኋል። ወደ ኋላ ትሬስ አድርጋችሁ ወደ ቀደምቷ ወደ መጀመሪያዊቷ ቤተክርስቲያን እንድትሄዱ ያደርጋችኋል ማለት ነው። እንደው አሁን ላይ የሚሰማው ነገር ካራክተሪስቲክስ ኦፍ ዘ ቸርች የምንለው ይሄ ባህሪያተ ቤተክርስቲያን የምንለው እኛ ጋር ማለች የሚል ነገር ሰምተናል። ኢቨን አሁን ላይ ባሉት በሪፎርመሮቹ ሳይሆን አሁን እንደውም የነገርናችሁ ከሪፎርመሮቹ ሜንሊ ሊድ የሚያደርጉትን ሰዎች አውጥተን ነግረናቸዋል። ኢቨን እነሱን ሁሉ ከመምሰል ሁሉ ወጥታችኋል። አሁን ላይ ደግሞ ያላችሁት ፕሮቴስታንቶች የሚገርመው ደግሞ ከዛ ሁሉ ወጥታችኋል ማለት ነው። ኢቨን ከነሱ ከመምሰል ውጭ ሁሉ ወጥታችኋል። ሶ ወደኋላ ተመልሳችሁ ያን ነገር እንድትመረምሩ ነው እኛ የሉተር መስከር ወይም የሉተር ታማሚነት በሽተኝነት ምንም ጠቅመው አይደለም። ኦኬ ግን ምን አይነት ባዮግራፊ ነበራቸው እነዚህ ሰዎች፣ ሀው እንዴት ጀመሩት የሚለውን ነገር ነው። ግን በጣም መጨረሻ ላይ መናገር ሁሌ የምፈልገው ነገር ሉተር ሲቃወም የነበረው ኦርቶዶክስን አልነበረም። በቃ እና በምን ተቃወመ የሚለውን ነገር አንብቡት። አርቲክል አለ፣ የራሱ ያወጣቸው ቴሰሶች አሉ፣ ያስቀመጣቸው ማንን ነበረ፣ በምን ነበር የሚቃወመው። አሁን ፕሬዘንት ዴይ ላይ አሁን ላይ ምን ያደርጋሉ ጋድዬ መሰለ፣ ልክ ለካቶሊክ የተነሳውን ጥያቄ ኮንቨርት አድርገው ለኦርቶዶክስ ነው እያቀረቡ የምታዩቸው ብዙ ፕሮቴስታንቶችን ማለት ነው። ኦኬ፣ ስለዚህ ወደኋላ ተመልሳችሁ በምን ላይ ነው ይሄ ሪፎርሜሽን የተነሳው፣ እንዴት ተነሳ፣ በምን አይነት መንገድ። አሁን ይሄ ወንድሞች በደንብ አድርገው ነግረዋቸዋል። እና በምን አይነት መንገድ ተነሳ፣ ማን ነበረ ሲቃወም የነበረው? አዛ ታይም እኮ ካቶሊክ ብቻ አልነበረችም እኮ ኦርቶዶክስም እኮ አለች አይደል? ግሬስ እንትን የተለየችው በዚህ በ15ኛው ወይም በ16ኛው መቶ ክፍለ ዘመን አይደለም። ኦርቶዶክስም አለ። ሰው ኦርቶዶክስን የተቃወመው ካቶሊክን ሰው ለምን ተቃወመ የሚለውን ነገር ስትመረምሩ፣ ያው እኛ ያለነው ኦርቶዶክሳውያን እዚህ ላይ ያለነው ላይ መታችሁ እንትን ከምትሉ ለማለት ያህል ነው ጋድዬ። እግዚአብሔር ያክብርልን። ያው ብዙ ሰዓት ስላለመውሰር ቃሊዮት ያሰማል እናትዬ። ሜይ ቢ እግዚአብሔር ቢረዳና ቢያግዝ ደግሞ ለወደፊት ከእናንተም እንግዲህ ከቤተክርስቲያን ዲያቆናት ሉተር ላይ ምናምን አንዳንድ ጽሁፎች እንጠብቃለን። እንግዲህ ግድ ነው፣ ያስፈልጋል ሰውን ማንቃት። ሜይ ቢ ያው የሚነቃ ሰው አንድም ሁለትም ነፍስ ከተገኘ እንዳልኩ ዋናው አላማ እሱ ስለሆነ ማለት ነው። በድጋሚ እናትዬ ቃሊዮት ያሰማልን። አንድ ነገር ልበልና ከዛ በኋላ ሜይ ቢ ፕሮቴስታንቶች ካሉ ወንድሞችም እስከዛ ድረስ ሀሳብ የሚጨምሩት ነገር ካለ ኮኔክሽን አለው አይደል? አንትሽ ይሰማላል። ባይ ዘ ዌይ በደንብ ትሰማለህ ወይ? ያው አንድ ሚሚ ያየው ነበር እና ማቴው 16:18 ላይ ጴጥሮስን በዚች ዕለት ቤተክርስቲያንን መሰረታለው እና የገሃነም ደጆች አቋቋመትም የሚለውን ቃል ፕሮቴስታንቶች ሳዩት በዚች ዕለት ቤተክርስቲያንን መሰረታለው ግን የገሃነም ደጆች ይቋቋመትና ከአንድ ሺህ አምስት ዓመት መቶ በኋላ ሪፎርመሮቹ መጥተው ያሸንፉታል እና ኮንሴፕታቸው
እንደዛ ነው። አሁን ያብ ያለው እንደ ይቅርታ አድርጉልኝ ግን መሀል ገቡ። አሁን ያብ ያለው ከሁለት ሳምንት አይ ቲንክ ስፒሮስ ቢኖር በጣም ደስ ይለኝ ነበር። ከሁለት ሳምንት ወይ ከሶስት ሳምንት በፊት ላይቭ ላይ ከዳኒ ጋር እያወራው ያው ዳኒ ዶክተር ዳኒ ማያውቀው የለም እና ያብ አሁን ያልከው ላይ ገሃነም ደጆች አይችሏትም የሚለውን ኢንተርፕሬት ሲያደርግ ነው ማለት ነው። ጳውሎስ ግን ከፊት መጨማደድ ወይም እንዲህ ያለ ነገር እንዲህ ካለ ነገር ጠብቋታል ነው የሚለው። ለራሱ ንጽሕት እንድትሆን መረጣት ነው የሚለው እና ምንም ቢመርጣት እሷ ግን መሆን አልቻለችው። ምንም ለንጽሕት ላይ ቢያረጋት ከፊት መጨማደድ ማለት ማርጀት፣ ደግሞ እድፈት ምንድን ነው የተሳሳተ ትምህርት ከመያዝ ከምናምን ሁሉ ጠብቋታል ነው የሚለው። ግን እነሱ ለሺ ምናምን ዓመት አልጠበቃትም፣ ክርስቶስ ቃሉን አልጠበቀም ማለት ነው። ከዛን ሉተር መጣና ከሺ ምናምን ዓመት በኋላ አገኘዋት። ልጅ ሆነን የሆነ የጠፋ ነገር አግኝተን እንቁልልጮ እንደምን ቤተ ክርስቲያንን እንዲህ ነው ማለት መጽሐፍ ቅዱስን እንዴት እንደሚተረጉሙ ያ ብቻ ገራሚ ነው። ያው አሪፍ ሀሳብ ነው ያነሳው። እንትን ነው ያው ምንድን ነው ዞሮ ዞሮ ያው ሉተር እንኳን ቤተክርስቲያንን ሊያገኛት ራሱንም አላገኝም። ባይዘው በጣም ብዙ ነገር አንስተናል። ራሱንም ያላገኘ ሰው ነው። ራሱን ቢያገኝ ኖሮ ያው እንዳልኳችሁ ነው። አንዳንድ የሚያነሳቸውን ፖይንቶች ብንመለከት ለምሳሌ ከኢትዮጵያዊ ዲያቆን ጋር በተገናኘ ሰዓት ላይ ኦኬ፣ አይ ቲንክ ኢፍ አም ናት ሚስቴክን ዘሚካኤል ነው ስሙ፣ ናታን ዘሚካኤል ነው ኢትዮጵያዊ ዲያቆን ስሙ። ያ እንደዛ ሚካኤል ነው ስሙ። ከሚካኤል ጋር ኦራ ከኢትዮጵያዊ ዲያቆን ጋር በተገናኘ ሰዓት ላይ ስለ ኢትዮጵያ ቤተክርስቲያን ያኔ ሉተርና ኢትዮጵያዊ ዲያቆን በተገናኙ ሰዓት ላይ ምን አይነት ነገር ተነስቶ ነበረ? የኢትዮጵያ ቤተክርስቲያንን በሚነግረው ሰዓት ላይ እኔም እንደዚህ አይነት ያው አሁን ሉተር ስቲል ያው ስለ ቤተክርስቲያን የነበረው መረዳት ምን ያህል ትንሽ ግራ የሚያጋባ እንደሆነ ነው የሆነ የተወዛገበ መረዳት እንደነበረው ነው የተረዳሁት። እና ግን የኢትዮጵያ ቤተክርስቲያን በዛ ጊዜ ስለ ኢትዮጵያ ቤተክርስቲያን ሲነገረው ያቺን ቤተክርስቲያን በጣም በቃ እንደዚያች አይነት ቤተክርስቲያን ጭንቅላቱ ላይ እንደነበረች ነው። ግን አሁን ሰዎችን ምንድነው የምንለው ያው ዛሬ ተነሱ ስለ ሉተር የተነገሩ ብዙ ነገሮች አሉ። ይህን ሰው በምንም ታምር ከቅዱሱ መንፈስ ጠጥቶ ሊሆን እንደማይችል ብዙ ማስረጃዎችን አቅርበናል። ከዚህም በኋላ ደግሞ ሌላ ቀን እንገባበታለን። ግን ለሰዎች ጥሪ የምናደርገው ምንድነው ሰው የጀመረው ነገር ከእንደዚህ አይነት ህብረት ውጡ። ኦኬ፣ ሰው ከጀመረው ህብረት ውጡ ነው ሁሌም ጥሪያችን። እሱ ማጆሪቲው ከእውነተኛው ከክርስቶስ ቤተክርስቲያን ከኦርቶዶክስ ቸርች ውጭ ማጆሪቲውን ቸርቾች ያው አፖስቶሊክ ሰክሴሽን ያላቸውን ቸርቾች እንተዋቸውና ወደ ግብን ኦኬ፣ ሌሎቹን ቸርቾች እንዳለ ብትመለከቷቸው ሰዎች ናቸው የጀመሯቸው። ቸርች ተብሎም አይጠሩም፣ እውነት ለማውራት ሰዎች ናቸው የጀመሯቸው። ኢንዲቪጁዋልፍ ናቸው። ኦኬ፣ እና የጀመሯቸውም ሰዎች እያንዳንዳቸውን ደግሞ ብንመለከት በምግባር ዜሮ ማጆሪቲ ኦልሞስት ሁሉም ማለት በምግባር ዜሮ፣ ከፍሬያቸው ታውቋቸዋላችሁ። ሰው የጀመረውን ነገር አትከተል። ኦኬ፣ ጌታችን ኢየሱስ ክርስቶስ የመሰረታት ቤተክርስቲያን አለች። ከመጠጥ ጋር በተገናኘ እንደው መጨረሻ ላይም ሲነገር ነበር እና ቀደም አንድ ያነሳነው ሀሳብ ነበረ። አንድ ሁለት ሀሳብ ልጨምርና ወንድሞች የሚጨምሩት ካለ ጥሩ፣ ካልሆነ ግን ፕሮቴስታንቶች ገስት መላክ ትችላላችሁ። ዛሬ ስለ ሉተር ያወራን ነገር አለ። የምር ይሄ ሰው ተሐድሶ ማድረግ የሚችል ሰው ነው ወይስ የምርስ እግዚአብሔር አምላክ በዚህ ሰው ተጠቅሞ ቤተክርስቲያን አድሷታል ብላችሁ የምታምኑ ፕሮቴስታንቶች ካላችሁ ከዚህ ደቂቃ ጀምሮ ገስት መላክ ትችላላችሁ። እኔ እስከዛ ድረስ አንድ ሁለት ነገር ሉተር ምን ይላል እዚህ ዌይማርስ ኤዲሽን ላይ ነውና ዘጠነኛው አንቀጽ ላይ ጋድ መስ ካውንት ድራንክነስ አስ ማይነር ሲን ይላል። ኦኬ እግዚአብሔር ስካርን እንደ ትንሽ ኃጢአት ነው መቁጠር ያለበት ብሎ ይናገራል። እና ሉተር አንድ የሚት አድርገው ሱስ ስስ ኦር ሱስ ሴምሽን እና ጋድ መስ ካውንት ድራንክነስ አስ ማይነር ሲን ስሞል ዴይሊ ሲን ኦኬ በየቀኑ የሚደረግ ትንሽ ኃጢአት አድርጎ ሊቆጥሮ ይገባል። ዊ ካን ሪሊ ናት ስታፕ ኢት ይላል። ኦኬ ልናቆመው አንችልም። ስለዚህ ቅድም እዮባ እንዳለው ምን ነበረ ሉተር ምንድነው ጨባሽ ነበር። ያው እንግዲህ በአራዳ ቋንቋ እንጠቀም ሰካራም ነበር። ሉተር በጣም ሰካራም ነበር። በኋላ ላይ እንደውም እድሜው እየገፋ በሚሄድበት ሰዓት ላይ በጣም ረዥም ዘመን በጣም ከመጠን በላይ ኦቨርዶዝ መጠጣቱ ጤናው ላይ በጣም ችግር አምጥቶ ነበር። እና ከዛ ሰዎች ምን ብሎ ይጠይቁታል መሰላችሁ? ደግሞ ዋይ ዱ ዩ ቲንክ ሰዎች ሳይሆን ራሱ እንዲህ ብሎ ይናገራል። ዋይ ዱ ዩ ቲንክ ዱ አይ ድሪንክ ቱ ማች ዋይን ለምን ይመስላችኋል ብዙ ወይን መጠጣው? ቱ ማች ዋይን ማለት ቱ ማች ማለት ከመጠን በላይ ማለት ነው። ኦኬ ኢት ኢዝ ዌን ዘ ዴቭል ፕሪፔርስ ቱ ቶርመንት ሚ ኤንድ ሞክ ሚ ኤንድ ዛት አይ ዊሽ ቱ ቴክ ዘ ሊድ ይላል። ኦኬ ሰይጣን እኔ ሊያሰቃየኝ ኦኬ ቃል በቃልም እንደሚል አስተውል። ኢት ኢዝ ዌን ዘ ዴቭል ፕሪፔርስ ቱ ቶርመንት ሚ እኔ ሊያሰቃየኝ ሰይጣን ሲዘጋጅ፣ ሞክ ሚ
ሊቀልድብኝ ሲዘጋጅ ምን አረጋለሁ አለ? ቀድሜ ሰክርና እሱን ቀድመዋለሁ። አይ ዊሽ ቱ ቴክ ዘ ሊድ። እና የሉተር መፍትሄ ሰዎች እንዳይፈተኑ፣ ሰዎች ከዲያብሎስ ፈተና እንዲወጡ ምን ነበረ እንዳልኳችሁ? ምን ነበረ? መስከር፣ ጠጡ። ኦኬ፣ መጽሐፉ ምን ይላል? አሁን እኛ ዞሮ ዞሮ መጽሐፍ ቅዱስ ምን ይላል? ይሄ ሰው በምን ተአምር ታድሶ አራማጅ ሊሆን አይችልም። ዛሬ ፋንታ ማስታወቂያ እንስራ ትላል። እኛ ግን ኦኬ፣ ፋንታ ጠጡ፣ እሺ፣ ወይም ደግሞ ውሃ ጠጡ። ይሄ የዲያብሎስ ፈተና ሲመጣ ፋንታውን እሺ ዞር ላይ አድርገውና ትላለ። በፋንታ እንኳን ታካፍለኛለ የተከፈለህን ማስታወቂያው። አይ ግን መንገድ አጠገቢ ስለነበር ነው። እና ያው ፈተና ሲመጣ ግን ጌታ ምንድን ነው ያለው? ጌታ የተናገረው ነገር አስተውሎ ወደ ፈተና እንዳትገቡ ምን አለ? እዮባ ምን አለ? ጨርሰ ወይ ዮሐድ የጨርሰ ወደ ፈተና እንዳትገቡ ምን አለ ጌታ? ደጎና ጸልዩ፣ ተካቱ ጸልዩ። ሉተር ምን አለ? ጠጡ፣ ታችሁ ጨብሱ። በቃ አመዛዝ ነው። ኦኬ ጌታ የተናገረው አማን እሱም ሰምቶ ነው የምትለኝ ጋድ? አማንማ የሆነ ሰዓት ተወስውሳ ስጨብስ ተይዛ እኔ ምን እንትን እንዳለው ታውቃላችሁ? መታበይ። አሁን ሉተር ያን በማድረጉ ምናምን እንደ የሱን ኃጢአት እየቆጠርን አይደለም፣ ቅድምም ብለናል። ግን የሆነ ጊዜ አስታውሳለሁ ድሉ እየገባ እነሱ ጋር ሁልጊዜ ይወያይ ነበረ። ኤርሚያስ እና አማን አብረው ቁጭ ብለው ነበረ በፊት ላይ ማለት ነው። እንደ ዛሬ ትምህርት ተገልጦ ሳይበጣጠሱ ማለት ነው። እና ገና ሲገባ አማን ቶሎ ብሎ የሚናገረው እ ሰክረ መጣ ይሄ የእንትን ጠላ ምናምን ይላል። ከዛን እግዚአብሔር ይመስገን የሆነ ቀን ቪዲዮን አየሁት ማለት ነው። ማለቆት እንትና ቢኒያም ሽታይ እና ገረመኝ ነው የምላችሁ ማርያምን። ከዛን ቀን በፊት እኮ ድል በድልን የሚሰድበው ስድብ የሚናገረው ንግግር እሱ በመጠጥ ቤት ያለፈም አይመስል አማን ማለት ነው። ከዛ በኋላ ቪዲዮ ወጣ ምናምን እንትን ሲባል የዛን ሰሞን ትንሽ ዲፕሬሽን ላይ ነበርኩኝ ምናምን አለ ማለት ነው። እና መታበያቸው ማስመሰላቸው ነው የሚገርመኝ። አሁን ጠጣ አልጠጣ አይደለም፣ ሲሰክር በሚሰራው ኃጢአት እግዚአብሔር ጠይቀው ምን አገባን እኛ እኮ። ግን ሰው ላይ ማስመሰል ራሳቸውን እንደ ጻድቅ ይቆጥራሉ። ውስጥ ለውስጥ ሌላ ነው። ብዙ የምናውቃቸው ሰዎች አሉ። በነገራችን በአይን ያየዋቸው ፓስተሮች አሉ። ዮሐድ ያውቃሉ። የስፕራይቷን ጉዳት ታውቃትም እንዴ እዮባ? በስርዓት እኔ በአይኔ ታዋቂ ፓስተሮች እና ዘማሪዎች አይቻለኝ፣ በአይኔ ማለት ነው። እዛ ስጋ ቤት ስጋ ቤት ቪአይፒ ያለች ከኋላ ክፍሎች ማለት ነው። እና እንትኖች ብቻ ባለሀብቶች ምናምን እየሄዱ መሸገው የሚጠጡበት እና እዛ ቁጭ ብለው ይጠጣሉ። እኛ ልንበላ ነው የሄድነው፣ ደግሞ አንተ ለምን ሄደ ነው እንዳትሉ። ግን አሁን ይህን ኃጢአት ነው እንደው እነሱ ምናምን ብለን ለመውቀጥ አይደለም። ግን መጥተው ደግሞ ሲያስመስሉ የእኛን አባቶች ሲሳደቡ ምንም አያውቁ ነው ይመስሉት። ታስታውሳላችሁ ወንዱ የሚባል ሰው ኤርሚያስ ቤት ገብቶ ጴንጤ ተደብቆ ይጠጣል እንጂ ፊት ለፊት አይጠጣም። ጴንጤ ነው ሰውየው ራሱ በገዛ አንደበታቸው ተደብቀን ነው የምንጠጣው አሉ። ስለዚህ ከአምላክ አይደለም መደበቅ፣ ከሰው ነው የሚደበቁት እኮ ከማ። ታዲያ እኛስ ምን አገባን? ከኛ ተደበቃችሁ አልተደበቃችሁ፣ እሱ ማስመሰል ነው። አያችሁ፣ ለእኛ ፊት ጻድቅ መስሎ ለመታየት ሲጀምር በመጠጣት ጽድቅና ኩነን ይሄን መች ማጠየቅ። ግን የማስመሰል ህይወት ፍጻሜው ላይ ጌታ መደበቅ ስለማንችል ጌታ ለፍርድ ስንቆም በስራችን እናፍርበታለን። እና ሉተርም ይጨብሳል እና ሌሎቹ ልጆቹ ደግሞ አሁን ላይ ይጨብሱና ግን ስፕራይት ጠርሙስ ውስጥ መጠጥ አድርገው ምናምን አረቂያቸውን አድርገው ይጠጡና ግን ራሳቸውን ጻድቅ አድርገው ደግሞ ይመጣሉና ያው ያሳዝናል። እንትን እያልክ ነው የቶማስ ሁላችን አስመሳያችን ውስጣችን አድሯል እያልክ ነው። ውስጣችን አድሯል፣ ውስጣቸው እየጨበሱ እያረሩ አንጨብስም ይላሉ እና ከባድ ነው። እንትን ሜቢ መጽሐፉን አሁን ላይክ ፒዲኤፉን ሜቢ የምሰሙ ወንድሞች እናቶች እንግሊዝኛ መጽሐፍ ማንበብ በደንብ አንደርስታንድ ማድረግ የምችሉ አይ ቲንክ ቀጥታ እንኳን ፒዲኤፉን እንትን ላትሉ ትችላላችሁ። ኖርማሊ
ኦንላይን ነው የሚገኘውና ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር የሚል መጽሐፍ ነው። ኦኬ ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር የሚል መጽሐፍ ነው። ውጭ ያላችሁ አይ ቲንክ $10 አይሞላም መሰለኝ። እና ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር ፒተር ዊነር የሚባል ሰው ነው የጻፈው። ፒተር ኤፍ ዊነር። ኦኬ ኮመንት ላይ ሜቢ መጽሐፍ የምችሉ ሰዎች አንድ የጻፉላቸው፣ ሌላ የሚይዙ ሰዎች ካሉ ከቅድሙ ጀምሮ ፒዲኤፉ ምንድን ነው ሲባል ነበረ መጽሐፉ ላይ። ባይ ዘ ዌይ እዚህ የተጻፈው መጽሐፍ ላይ ኦልሞስት 70 ፔጅ ነው። ፕሮቴስታንት ነው ጸሐፊው። ከዛ ባለፈ ግን እዛ ላይ የሚያስቀምጣቸው ሶርስ ዶክመንቶች አሉ። ኦኬ ሶርስ ዶክመንቶች አሉ። እየሰማችሁ ነው? ኮመንት ላይ የተለያዩ ኮመንት ነው ማየውና መጽሐፉን እስቲ ምንድን ነው ያልኩት? እስቲ መጽሐፉ እስቲ መጀመሪያውን ቃል እስቲ መጽሐፉ እኛን ነው ጋዲ አይደለም? ኧረ ኮመንት ላይ ያሉትን ነው ዋዲ እኛን ነው ይለኛል። እንዲህ ምናምን ብለህ ስታይን እኮ እኛን ነው ብዬ ኮመንት ኦፍ ይደረጋ እያደል እዚህ ጋር ሁን እንትን ነው ማርቲን ሉተርስ። ውጭ ላይ ላላችሁ ወንድሞች እዚህ ለሆናችሁ እኛንም ኮሚኒኬት ማድረግ ስላላችሁ ፒዲኤፉ ስላለን ፒዲኤፍ ኦልሬዲ እጃችን ላይ ስላለ በቴሌግራም ሼር ልናደርግላችሁ እንችላለን። በውስጥ ጻፉልን። ኦኬ ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር የሚል መጽሐፍ ነው። ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር፣ ለመጨረሻ ጊዜ ደግመዋለሁ። ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር ፒተር ኤፍ ዊነር የሚባል ሰው ነው የጻፈው። ፕሮቴስታንት ሰው ነው። ኦኬ ፕሮቴስታንት ሰው ነው ጸሐፊውም። እሱን መጽሐፍ ፒዲኤፍ ነው ኦንላይን ማግኘት ትችላላችሁ። አይ ቲንክ ሜይ ቢ ማክሲመም ኦፍ $10 እዛ ድረስ ቢሄድ ነው። ግን መጽሐፉን ደግሞ እንዳልኳችሁ ግዴታ ውጪ ማውጣት አይጠበቅባችሁም። እኛንም ብትጠይቁን በቴሌግራም በቲክቶክን በውስጥ ጻፉልኝ። መጽሐፉን የሚፈልጉ ሰዎች እንግሊዝኛ መጽሐፍ ነው፣ መጽሐፉን ሼር እናደርጋቸዋለን። ነገር ግን ፕሮቴስታንት ሆናችሁም ደግሞ ይህንን መጽሐፍ ጀስት ሜዳፕ እያደረግን እንዳልሆነ ኦኬ መጽሐፉ ላይም ኦልሬዲ ሶርስ ዶክመንቶችን ስለሚያስቀምጥ መጽሐፉን ስታነቡ ከሶርስ ዶክመንቱ ወደኋላ መለስ ብላችሁ ክሮስ ቼክ ማድረግ ትችላላችሁ ለማለት ያክል ነው። እንግዲህ የሰማችሁ አንድ ከሉተር የተሰጣቸው ምክር ምናልባት ለፕሮቴስታንቶች አንድ ላንብብላቸውና ምናልባት አፕላይ ያደርጉታል ወይስ አያደርጉትም የሚለውን ብናይ ኤርላንግስ ቨርዥኑ ማለት ነው ማርቲን ሉተር ወርክስ ኦፍ ማርቲን ሉተር ቮሊዩም 24 ፔጅ 294 ላይ እንዲህ ይላቸዋል። አመፀኛ ሰው ምክንያታዊ የሆነ መልስ ሊሰጠው የተገባ አይደለም። ምክንያት አመፀኛ ከሆነ ማለት ዘን ምክንያቱም ሊገባው ስለማይችል አለ። እንደዚሁ ያሉ አፎች ሊዘጉ የሚገባቸው አለ አፍንጫቸው እስከሚደማ ድረስ በቡጢ በመምታት ነው። በቡጢ አፍንጫቸውን እስኪደማ ድረስ ትገባላቸዋል አለ። ገበሬዎች ደግሞ ምክንያታዊ ነገርን ሊሰሙ አይችሉዋል። ምክንያታዊ የሆነ ነገር ብትነግራቸው ሊሰሙ አይችሉ። ስለዚህ አለ ጆሮአቸውን በጥይት ማደንቆር አስፈላጊ ነው። በጣም የሚገርም ምክር። ቀጥሎ ደግሞ ጭንቅላታቸውን እየቆረጡ በአየር ላይ እንዲበር ማድረግ አስፈላጊ ነበረ። አንተ ሰውዬ ጦርነት ልጀምር ነው እንደዚሁ? አንተ ሰውዬ ምንድን ነው? ምክር ነው ለፕሮቴስታንቶች። ቀጥሎ እንዲህ አለ ማድረግ አስፈላጊ ነበር ካለ በኋላ እኔንም አለ ምህረት የለሽና በጣም ጨካኝ ነው ካሉኝ እንዲህ በማለቴ ምህረት የለሽና ጨካኝ ነው ካሉኝ ምህረት የሚባለው ነገር ድራሹ ይጥፋ። እኔ እነዚህ ሰዎች እንዲህ በማድረጌ ምህረት የለውም የሚሉኝ ከሆነ ምህረት ድራሹ ይጥፋ። ማድረግ የሚችል ማንም ቢሆን እንደ ውሻ ይደብድባቸው፣ ይነቃቸው፣ ይግደላቸው ይልና እዛው ቨርጅን ላይ ቮሊዩም 59 284 ደግሞ በአመፅ ምክንያት ማለት ነው የተነሱትን ገበሬዎች ሁሉንም የገደልኳቸው እኔ ራሴ ማርቲን ሉተር ነኝ አለ። ስለዚህ እነዚህን የገደልኳቸው ማለት እኔ ማርቲን ሉተር ነኝ፣ ይገደሉ ዘንድ ያዘዝኩትም እኔ ነኝና አለ የሁሉንም ደም በእኔ ላይ በራሴ ላይ ነው አለ። የሁሉንም ደም በራሴ ላይ ነው ሆኖም አለ እኔ ደግሞ በዚህ መንገድ እናገር ዘንድ ባዘዘኝ በእግዚአብሔር ላይ እጥለዋለሁ ይል። ይህን ሁሉ ገድሎ ኃጢአት አሰርቶ አስጨፍጭፎ ደሙ በእኔ ላይ ነው፣ እኔ ደግሞ ደሙን በማን ላይ እጥለዋለሁ? በእግዚአብሔር ላይ እጥለዋለሁ የሚል ደፋር ሰው ነበረ ሉተር ማለት ነው። እኔ በጣም ደስ የሚለኝ ግን አባቶቻችን ደግሞ አንድ ቀን የእኛ አባቶች ራሱ ህይወታቸው ምን ይመስል እንደነበረ ማሳየት ብንችል ደስ ይለኛል። መጨረሻ ላይ ግን ከተፈቀደ ከአትናሲዎስ
የጻፈው ድርሳን አለ አየንቶንስ እሱ ተጋለው ትንሽ የሆነች ስንት መስመር ነች? አንድ መስመር ምናምን አንድ ፔጅ አንድ ገጽ እንደዚህ አለች። እሷ መጨረሻ ላይ ባነብ ደስ ይለኛል። መጨረሻ ላይ ዮሐድ አንድ ነገር ወሰወሰኝና ጋዲ ደግሞ ስለ ፖፖቹ ወይም ስለ ካቶሊክ አባቶች የተናገረው አለና እንዲህ ይላል ሉተር ፓስተር ሂስቶሪ ኦፍ ዘ ፖፕ ቮሊዩም 7 ላይ ፔጅ 393 ላይ እንደዚህ ይላል፣ ፖፑና ካርዲናሎቹ ሊገደሉ ይገባቸዋል። ፖፑና ካርዲናሉ ሊገደሉ ይገባቸዋል። እኔና ደጋፊዎቼ እጆቻችንን በእነርሱ ደም መታጠብ አለብን። እድገምላችሁ፣ የካቶሊኮን ፖፑና ካርዲናሎቹ ነው። ፖፑና ካርዲናሎቹ ሊገደሉ ይገባቸዋል። ካርዲናሎቹ ማለት የሀገረ ስብከቱ ወይም የእንትኑ ጳጳሳት እንደማለት ነው። እና ፖፑን ዋናውን እና ካርዲናሎቹ ሊገደሉ ይገባቸዋል። እኔና ደጋፊዎቼ እጆቻችንን በእነርሱ ደም መታጠብ አለብን ይላል ማ ሉተር። ባይ ዘ ወይ የደም እንትን ያው ምን እንደሆነ ብቻ ከባድ ነው። ከቅድም ጀምሮ የምናወራው ነገር በሙሉ ከደም ጋር በተገናኘ ብዙ ነገሮችን ነው የሚለው እና ከዛ አንጻር ነው። ሶሪ ጋዲ ሶርስ ጥቀስልን ስላሉ ቅድም ስለ ሪቪሌሽን የተናገረው ሉተርስ ወርክ ኦኬ፣ ሉተርስ ወርክ የምታገኙት ቮሊዩም 35 ፔጅ 398 ላይ ነው። ሉተርስ ወርክ ቮሊዩም 35 ፔጅ 398 ነው። ስለ ሪቪሌሽን ኢት ኢዝ ናት አፖስቶሊክ ኖር ፕሮፌቲክ ብሎ ሐዋርያዊም የነቢያት መጽሐፍ አይደለም እና መንፈስ ቅዱስ ደግሞ አነሳስቶ ያጻፈው መጽሐፍ አይደለም ብሎ የተናገረውን ሶርስ ንገረን ስላሉ ነው። ቴንክ ዩ አዲ። እስኪ የገቡ ሰዎች አሉና እንቀበላቸው። ሰስ የሚል ዩዘር ኔም እንኳን ደህና መጣ ወር እንኳን ደህና መጣሽ። በስክሪንሻት ከፈለጉ እንኳን ደህና ቆያችሁኝ። ይሰማል አለ ይታያል። ኦኬ መጽሐፉን አዎ፣ ቆይ አንዴ ርዕሷን ዞር ላድርግልና ስክሪንሻት ማድረግ ከፈለጉ ያው ውጭ ያሉ ሰዎች እንኳን ታይትሏን በቃ ይኸው ስክሪንሻት አድርጉት አንዴ። ናት የሚያሳያችሁ ላይ ማርቲን ሉተር ሂትለርስ ስፒሪቹዋል አንሴስተር የሚለው ማለት ነው ስክሪንሻት። እና ደግሞ ከቻላችሁ ይሄንን አንድ ጋዲ ሪኮመንድ ያደረገውን፣ ሁለተኛ ደግሞ ዘ ዳርክ ሳይድ ኦፍ ማርቲን ሉተር የሚል ጽሁፍ አለ። እሱንም እንደዛ ብላችሁ ሰርች አድርጋችሁ ይመጣላችኋል፣ የመጀመሪያ ይመጣላችሁ። ቀጥሉ ጋዲ። ቴንክ ዩ ናትዬ፣ እግዚአብሔር ያክብርልን።